አሁን ሴሽኑ ሪከርድ ማድረግ ጀምሯል። አሁን ስቱዲዮ ውስጥ ነው ያለሁት ማለት ነው። ተጀመረ። እጅግ አመሰግናለሁ። ሴሽኑ ሪከርድ ማድረግ ጀምሯል። የሊንክዲንን እስካሁን አልከፈትኩትም። ጆይን የሚላል ለዚህ ጋር አይታቸዋል። ቀድሞ የተያዘ ስኬጁል ነው። ከጠዋት 3 ሰዓት ተኩል በአሜሪካ አቆጣጠር እዚህ ሴንትራል አሜሪካ እስከ ምሳ ሰዓት 12 ተኩል ድረስ እንቆያለን። ቀድሞ የተያዘ ፕሮግራም ነው። አጀንዳችን ምንድን ነው የሚለው ዌን ሪቺንግ ዩር ድሪም ዳዝን ሜክ ዩ ሃፒ፣ የተመኘኸው ምኞት አላስደስት ሲልህ ምንድን ነው የምታደርገው የሚል ለወጣቶች ይሄ እጅግ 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 አስፈላጊ ስለሆነ የዛሬው አጀንዳችን ይሄ ይሆናል ማለት ነው። ይሄን ነው የምንወያየው። ምን ያህል ሰዎች ይመጣሉ ኦር ዋትኤቨር ልታዩ ትችላላችሁ። ብዙ ሰው ነው የሚጠብቀው እና አሁን ሴሽኑ እየከፈተን ያለው ሊንክዲን ላይ እና የሊንክዲን ኦዲዮ እንደዚህ ነው የሚሰራው። ላይክ እንደ ቴሌግራም እንደ ሌሎቹ ፔጆች ብዙ እንደዚህ ላይክ ፋስት አይደለም፣ ቢሮክራቲክ ነው። ግን ሪሊ ፕሮፌሽናል የሆኑ ስራዎች ለመስራት ደግሞ ለእኛ በጣም አግዞናል። 40,000 ፎሎወር አካባቢ የደረስነው ሊንክዲን ላይ እመኑኝ፣ ኢትዮጵያ ውስጥ አሉ ከሚባሉት ፔጆች ውስጥ። ይህ ወንድማችን ተመስገን አሁን ከቲክቶክ ወደዚህ መጥቷል። ኦልሬዲ ሰዎች ይገባሉ፣ እያያችሁ ነው። እና ፔጁ እንደዚህ ነው የሚሰራው እና ሊንክዲን ላይ ያላችሁት ለቲክቶክ ቤተሰቦች እየነገርኳቸው ነበረ፣ ይሄ ውይይት ሪከርዲንግ ሴሽኑ እንዴት ነው የሚሰራው ና የሚለው እና እንደምታዩት እዚህ ጋር ሊንክዲን ላይ ያለሁኝ እንደ ሴም ኮምፒውተር ደግሞ ዩቲዩብ ላይ ያለው ማለት ነው። ከእናንተ ጋር ደግሞ ቲክቶክ ላይ ያለው ማለት ነው። ስለዚህ በሶስት ፎረሞች ላይ በአንዴ የሊንክዲን ሊንኩን ይኸው እልክላችኋለሁ። አሁኑኑ ዩቲዩብ ላይ ላላችሁት የትኛውም ቤት ላይ ደስ የሚላችሁ ጋር እየመረጣችሁ መግባት ትችላላችሁ። እንደምታውቁት ሊንክዲን ላይ የሰው ፊት ማሳየት አይመችም እና ይሄ የዩቲዩብ ሊንካችን ነው ማለት ነው። ይሄኛው ደግሞ የሊንክዲን ነው። ሁለቱ ገጾች ላይ በአንድ ጊዜ ላይቭ ነኝ። እንደገና እዚች ጋር ደግሞ የምታየዋት ችኛዋ ድምፅ አንዳንዴ ወቅ ማድረግ ሲገባኝ በዚህ ነው የምጠቀመው። ለምሳሌ የቅድም ስትሰሙት የነበረው ክላሲካል በዚህ ነው፣ ከዩቲዩብ ስቱዲዮ ነው ሳቀርብላቸው የነበረው። ይኸው ትንሽ ሰምተን እንመለስ። ውስጥ ማሳይቻችኋለሁ እንዴት ሆኖ እንደሚሰራ። እንግዲህ በራሴ ስታይል ነው። ማንም አላሰለጠነኝም፣ ምንም አላሳየኝም። እኔ ስለዚህ ስራ ማስጠቀም ይኸው ቤተሰብ እየገቡ ነው። ዛሬ አይቼ አላውቅም። ዛሬ ትንሽ ለየት አድርጌያለሁ። ይበቃናል፣ ይበቃል። ሞቅ ሞቅ ትንሽ አዲስ አበባ ዝናብ እየዘነበው እያል ሐዋሳም ዝናብ አለ፣ እጅጋም አለ ዝናብ፣ ሰመራም፣ አሶሳ ምናምን ጎንደር፣ መቀሌ፣ አዲግራት፣ አድዋ ጋ ያላችሁ የኢትዮጵያ ቤተሰቦች ከኢትዮጵያ ውጭም ያላችሁ ቲክቶክ ላይም በያላችሁበት በሚያመቻችሁ ደስ እንዳላችሁ የኢትዮጵያ መስማት ትችላላችሁ። ዛሬ 82ኛው ሳምንታችን ነው። እጅግ አመሰግናለሁ አብራችሁ ስለሆናችሁ በቀጠሮ ሰዓት ስለምትቆዩ።
Your visibility is restricted. Your life is not eligible for recommendations and restricted in search results because it may contain unoriginal or reproduced content. This is in line with why? ምንድን ነው የሚለው? ቲክታክ ተቆጥተውናል። እውነት የሆነ ነገር አይደለም እያቀረብክ ያለሁ ይላሉ። ኦኬ፣ ስለዚህ ፊቴ ወደ እኔ ፊት ላርገው መሰለኝ። ወይስ ልዝጋው? ኦ ሜን፣ ጓዳ ገባችሁ? እኔ ጓዳ ኖ። አስተካክል ልብሶችን አላስተካክል። ኦኬ፣ ምናልባት እንደዚህ ላይደብረው ይችላል። ቲክቶክ ደስ አላለው። ልክ አይደለም እያረግከው ያለኸው እኛ ጋር አይደለም ያለው ሊንክዲን ላይ እንዳለ በፊቷ ነግራኛለች። ቴክኖሎጂ አይታቸዋል። እንደዚህ አይነት ኢንጌጅመንት ይፈልጋል ቲክቶክ። እዚህ ሌላ ፔጅ ላይ ሆነ ምናምን አይመቻቸውም። እና የሚቻል ከሆነ እንደዚህ እናቆየዋለን። ሌሎቻችሁ ደግሞ ኮፒ ወር ዋሬቨር ላይክ ምናምን እያደረጋችሁ ብታሳዩልኝ ደግሞ ጥሩ ነው። ምናልባት እንደው አንድ ሰው ውስጥ ነገር ሊያገኝ ስለሚችል ማለት ነው ነገር ሊያገኝ ስለሚችል እሱን በማድረግ ብትተባበሩ ደስ ይለኛል። እጅግ አመሰግናለሁ ወንድሞች እህቶቼ። ዛሬ ያ እንደሚዘጉት ተረድቻለሁኝ። እንደዚህ ሌላ ፔጅ ላይ ቲክቶክ ላይ ከሆንክ ቲክቶክ ላይ ነው እንጂ ሌላ ፔጅ ላይ መሄድ አይቻልም የሚል ነገር ተረድቻለሁ። ኦኬ፣ ቨሪ ጉድ። ይኸው እሺ፣ ይኸው ፊቴን ብቻ እያያችሁ ትደበራላችሁ። ኢትስ ኦኬ። ዋናው ነገር የሚታየው ነገር ሳይሆን የምናዳምጠው ነው። ዜር ኢዝ ነቲንግ ቱ ዱ ዊዝ ዋት ዊ ሲ። እዚህ ጋ እኔ ኦፍኮርስ ቲሸርቷን ማሳየት እፈልጋለሁ። ከዛ ያለፈ ግን ጺሜንም ይሁን ፊቴን እንድታዩ ምኞት ኖሮኝ አይደል። በእርግጥ ለቲክቶክ ሊሆን ይችላል፣ ሊያስቅ ይችላል። ኦር ዋት ኤቨር ሳቅ ነው የምንፈልገው ያላችሁ፣ እኔንም እያያችሁ መሳቅ ትችላላችሁ። ቲክቶክ ላይ ያላችሁት ወደ ሊንክድኢን ልምጣና እንደምናችሁ፣ ደህና ናችሁ? ሰላም ናችሁ ወይ? እንዲሁም ደግሞ ዩቲዩብ ላይ ያላችሁት ያው 82ኛው ሳምንታችን ዛሬ የያዝኩትን አጀንዳዎች ልንገራችሁ። አንደኛ የወንድማችን የዮሐንስ መጽሐፍ የእሱም መጽሐፍ ለማሳተም እንደምታውቁት የሲ ፕላስ ፕላስ ኮምፒውተር ፕሮግራሚንግ በአማርኛ ተርጉሞ ጽፎ ገበያ እየፈለገ ነበረ ወንድማችን እና ማሳተም አልቻለም። ጽፎ ጨርሷል እና እኛ ደግሞ በምንችለው አቅም ይሄን ወንድም ሙሉ በሙሉ መክፈል ባይችለንም ባንችልም ወጪውን እንኳን ከበር አድርገን በሚለው 40,000 ብር አካባቢ ፈንድሬዝ ለማድረግ ባለፈው ሳምንት ተነጋግረናል። አንዳንዶቻችን የምንችለውን አዋተናል። አንዳንዶቻችሁ ያልሰማችሁ ያላችሁ ሊንክ ወንድም እንትና ካለ ቤት ውስጥ ማን ነው ወንድሜ አንተነህ ካለ አንተነህ አብዴት ይሰጠናል። በተጨማሪ ብራዘር አብደላ ካለ እዚህ ቤት አብደላም ወደ ቻይና ሀገር ሄዳ እሱም የተወሰነ ድጋፍ እናደርጋለን። የፍላይት ትኬት ድጋፍ እንደሚፈልግ አውቃለሁ። ወንድሜ አሸናፊ ካለህ ቤት ውስጥ ወደ እንግሊዝ ሀገር መሰለኝ የሚሄደው ባልሳሳት፣ እሱም የፍላይት ትኬት ችግር ገጥሞት እሱን እና አንዳንድ ድጋፍ እንድናደርግ ጠይቋል። ባልሳሳት ያለ ይመስለኛል። እና ሌላው እንደምታውቁት በአንድ በጣም አሳዛኝ የሆነ ቤተሰብ ውስጥ ለፍተን በተፈጠረ ችግር የተጎዱ ወንድሞች እህቶች አሉ። ሶስት ልጆች ናቸው። ለእነሱም ኮሚቴ አዋቅረን ያ ኮሚቴ ስራ እየሰራ ነው ያለው። ጥሩ ፕሮግረስ እያደረጉ ነው ያሉት። እግዚአብሔር ይመስገን 25,000 ብር አካባቢ አግኝተናል። 25,000 ብር ውስጥ 10,000 ብር ተልኮላቸዋል። አሁን 15,000 ብር ደግሞ አለ። እሱንም እንልካለን። ይህንንም እያደረግን ያለ ነው። በጣም ከባድ ሀዘን የደረሰበት ቤት ስለሆነ ሌላው የሜንተርሺፕ ስራ ትላንትና የአውሮፓን ትምህርት በተመለከተ ቴሌግራማችን ላይ የሜንተርሺፕ ስራ ተጀምሯል። አራት ሜንተሮች የራሳቸውን ልምድ ሼር አድርገው አይ ቲንክ እስከ 50-60 አካባቢ ወጣት አይቻለሁ። 240 አካባቢ ነው የተመዘገቡት። አብዛኞቹ አልመጡም። ያው እንግዲህ ቀስ በቀስ ይመጣሉ። የኢስ ኢትዮጵያ ዓላማ ቁጥር አይደለም፣ 100,000 ወጣት ወር ሳይሆን ለእኛ 10 ይሁን 5 ወጣቶች ላይ የምንችለውን ያህል በርቱ ለማለት አብሮ ለመስራት ነው እንጂ የሁሉንም ወጣት አድረስ የማድረግ አይደለም ዓላማው። ግን የተመዘገባችሁ ደግሞ ሰዓቱ እንድትገኙ በዚህ አጋጣሚ ኢሜሎቻችሁን ቼክ እንድታደርጉ አስታውሳለሁ። ሌላው የአብዲሳ ጣሊያን ሀገር የሚሄድ ወንድማችን አለ። አብዲሳ እሱም ፒሳ የምትባለው የጣሊያን ከተማ ነው የሚሄደው። እዛ አካባቢ ያሉ ኢትዮጵያውያን ጋር አገናኘኝ ብሎኛል። የተወሰኑ ኮንታክቶች ልኬለታለሁ። የዛሬው አጀንዳ ይሄን ነው የሚመስለው። ምናልባት ሌላ አጀንዳ ማስያዝ የምትፈልጉ ካላችሁ እንትን ሄዱ፣ ዩቲዩብ ላይ ሄዱና ቻት ቦክስ ላይ ጻፉልኝ። ማለት አሁን እዚህ ላይ ባለው ሰዓት ሊንክዲን ላይ እንትን ማድረግ አልችልም። ማን ነው
ድምፅ ብቻ ነው እንደምታውቁት ጽሁፍ ማንበብ አልችልም። እና አንደኛ በአጀንዳው ላይ መቆየት እንድችል ብለን ላይክ ሰዎች ያለ አጀንዳ እንዲወያዩ ስናደርግ ዲስትራክሽን እየተፈጠረ ስላለ ሌላ አጀንዳ ማስያዝ የምትፈልጉ ካላችሁ ዩቲዩብ ፔጁ ላይ ሄዳችሁ እዛ ላይ መጻፍ ትችላላችሁ። ዩቲዩብ ክፍት ነው፣ ኮሜንት ቦክሱ ክፍት ነው ያለው እና የዩቲዩቡን ሊንክ ካስፈለገ እዚህ ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። የኢስት ኢትዮጵያ ቴሌግራም ፔጅ ላይ ሄዳችሁ ከዛ ልታገኙ ትችላላችሁ። ይኸው እዛ አስቀምጫዋለሁ ሊንኩን። እዛ መግባት እና እዛ ጋር ኮሜንት ልታስይዙኝ ትችላላችሁ። ምናልባት ያላካተትኩት አጀንዳ ካላችሁ በጣም አሪፍ ወንድሜ አንተነህ ወይም ደግሞ ማህሌት ቤታችን ማህሌት ካላችሁ የዮሐንስን ጉዳይ ምን እንደደረሰ እንትን መስማት ፈልጋለሁ። ሪፖርት ብትነግሩኝ ማህሌት ኢትዮጵያ ላሉት፣ እንደዚሁም ደግሞ ወንድሜ አንተነህ እዚህ አሜሪካ ሀገር፣ ሻሎም ከጣሊያን የአርባውን ሺህ ብር ለዮሐንስ ፈንድሬዝ እንድናደርግ የተቋቋሙ ኮሚቴዎች ናቸው። እኔም አዋጥቻለሁ፣ 1000 ብር ልክ ያለው 1000 ነው የላኩት። ከዛ በላይ መላክ አልቻልኩም እና ግን እርግጠኛ ነኝ ሁላችንም ያለንን ያህል ብናዋጣ ይሄ ልጅ መጽሐፉ በፍጥነት ለወጣቶች ይደርስለታል። በአማርኛ ጽፏል፣ እንግዲህ C++ በአማርኛ ጽፎ ጨርሷል። የጻፈውን መጽሐፍ ደግሞ ለትውልድ ማድረስ አለመቻል የኛ ድክመት ነው ማለት ነው፣ የኔና የናንተ ድክመት ነው። እና እዛ ነው ይሄን ያደረግነው። ብዙ እንኳን አትሞ ገንዘብ እንዲያገኝ ማድረግ ቢያቅተንም ትሊስት እሱ ለጻፈለት ዓላማ ለወጣቱ እንዲደርስ ማድረግ አለብን እና ይህንን ነው። አይታየኝም፣ ዮሐንስም የለም ማህሌትም የለችም እና ሻሎም አትታየኝም። ይመጣሉ። መድኃኒት መታለች። የሐዋሳዋ በዲ እንደምነሽ ደህና ነሽ ወይ? ዳንኤል ዌልካም። እና ለአጀንዳ ማስያዝ የምትፈልጉ አላችሁ? ስቲል እንትን ላይ ዩቲዩብ ፔጅ ላይ እያየሁ አይደለም። ተጨማሪ አጀንዳ ካለ ዩቲዩብ ፔጅ ኮሜንት ቦክስ ላይ ጻፉልኝ። እሺ፣ ወደ አጀንዳ ቀጥታ ወደ ጉዳይ ልግባ ወደ ጉዳይ ግባ ልግባ እና ስለ እንግዲህ ምኞታችን ተሳክቶ የምንመኘው ቦታ ላይ ስንደርስ ደስተኛ መሆን ለምንድን ነው የሚያክተን የሚለው ጀዝ ላይ ዋን ቬሪ ቬሪ ኢምፖርተንት ቶፒክ ለዛሬ የምንነጋገርበት። ብዙዎቻችን ብዙ ነገር ለማግኘት እንመኛለን፣ እናስባለን፣ እናቅዳለን። ነገር ግን ያቀድነው ቦታ በምንደርስ ሰዓት ዳዝ ሜክ አስ ቬሪ ሃፒ ዋይ? ለምንድን ነው እንደዚህ የሚሆነው? ምንድን ነው ችግሩ? እስቲ ራሳችሁን ጠይቀው። ነገር ማግኘት ትፈልጋላችሁ። ለምሳሌ የራሴን ልምድ ልንገራችሁ። 12ኛ ክፍል በነበርኩ ሰዓት ትልቁ ጉጉቴ ምንድን ነው? እንደምንም ብሎ ዩኒቨርሲቲ መግባት፣ እንደምንም ብሎ ዩኒቨርሲቲ መግባት ነው ጉጉቴ የነበረው ማለት ነው። እግዚአብሔር ይመስገን ጥሩ ውጤት አመጣው ምናምን 4 ነጥብ አመጣው። ከዛ ዩኒቨርሲቲ ገባው። የገባውበት ዩኒቨርሲቲ እና የጠበቅኩት በተአምር አይገናኝም ማለት እዚህ ለኛል። ወደ ሐዋሳ በመሄድ ሰዓት የዘመን ለቅሶ ቤት የምሄድ አይነት ስሜት እየተሰማኝ ነው የሄድኩት። ለምን የጠበቅኩት ነገር ለራሴ የነገርኩት ነገሮች ትክክል ስላልነበሩ ነው እንጂ እዛ ዩኒቨርሲቲ መሄድ ጎበዝ ሆኜ ታታሪ ሆኜ ሰርቼ ምናምን ብል ስለማይቀይረኝ አይደለም። የተጎዳሁት ነገር የለም። እግዚአብሔር ይመስገን ጥሩ ነገር አግኝቻለሁ። ነገር ግን ወደዛ ዩኒቨርሲቲ በሚሄድ ሰዓት እውነቴን ነው የምላችሁ የዘመድ ለቅሶ መሄድ አይነት እየተሰማኝ ነው ስሄድ የነበረው። ሊማር እንደመሄድ ሰው ሳይሆን ላይክ እንዴት ብዬ ልንገራቸው። ለምን እኔ ያሰብኩት የነበረው 12ኛ ክፍል እያለሁ የተመኘሁት የነበረው ጥሩ ውጤት ካመጣው 4 ነጥብ ካመጣው ምገባው መማር ፈልገው አዲስ አበባ ዩኒቨርሲቲ 5 ኪሎ ነው የማረው ደመደምኩ ማለት ነው በራሴ ደን አይንድዳፕ ወይም ቱ ሐዋሳ ግብርና ኮሌጅ ነው የተመደበ። ግብርና አይ ዶንት ኖ ዋይ ግብርና መማር ለምን እንደዛ ጥላቻ ውስጤ እንዳደረ ማለት ነው። ደን አውቃለሁ የመጀመሪያ ሳምንታት የግቢ ውስጥ ቆይታዬን እጅግ መጥፎ አድርጎት ነበረ። በጣም በሐዘን ስሜት ውስጥ ነበርኩኝ። በቃ የሆነ እንደወደቅን ነገር እዛ ግቢ ስለገባ ለመማር የሄድን ሳይሆን የሆነ የወደቅን ነገር አይነት ነበር የሚሰማኝ ነበረው ማለት ነው። እርግጠኛ ነኝ አሁን ያኔ ሐዋሳ እንግዲህ በጣም ታዋቂ አይደለም፣ አሁን ታዋቂ ሆኗል። አሁን ደግሞ ሌሎች ትንንሽ ዩኒቨርሲቲ ውስጥ ተመድበው የሚሄዱ ልጆች እንደዛ ሊሰማቸው ይችላል።
ቤተሰብ የባህር ዳር ልጅ ከሆንክ ባህር ዳር ዩኒቨርሲቲ ወይ ጎንደር ዩኒቨርሲቲ መማር ሊሆን ይችላል የምታስበው፣ ወይ አዲስ አበባ ዩኒቨርሲቲ። ነገር ግን ሌትስ ሴይ ባህር ዳር ሆነ አሶሳ ዩኒቨርሲቲ ብትመደብ፣ ወይ ደግሞ ምንድነው ኦዳቡልቱም ዩኒቨርሲቲ ብትመደብ፣ እነኚህ የማይታወቁት ትንንሽ ዩኒቨርሲቲዎች ብትመደብ፣ የሚሰማህ ስሜት በእኔ ቦታ ከሆንክ ወይ ዘም ቤተሰቦች እንዳይከፍሉልህ ገንዘብ የላቸውም፣ ኦንሊ ኦፕሽን ያለ መንግስት የመደበ ቦታ መሄድ። እንዳትሄድ ደግሞ ዩኒቨርሲቲው አንተ የተመኘኸው ቦታ አይደለም። ደስታ እዛ ጋ ነው ማለት ነው ደስታ የሚወሰደው። እና እንዲህ አይነት ሳናውቃቸው የት እንደምንሄድ ስንት ሳናደርግ እጅግ ክሊር ሳናደርግ ተነስተን የምንወስናቸው ውሳኔዎች ለራሳችን የምንነግረው እቅዶች ካይንድ ኦፍ ኮንፊዥን ውስጥ ይጥሩናል ማለት ነው። ካን ዊ ዲል አባውት ዘ ታይም ኦፍ ላይፍ ሴሽን ቴንክ ዩ አደራጀው። ያ ይገባኛል፣ ኮንፍሊክት ኤሪያ ያላችሁት ኢንተርኔት የተዘጋበት አካባቢ፣ አስቸኳይ ጊዜ አዋጅ ያለበት ቦታ በጣም እንደምትቸገሩ አውቃለሁ። ከእኔ አሁን ችግር የሆነ ምንድን ነው፣ እኔ ጋ ላይክ አሁን 3 ሰዓት እንደዚህ ነው እና ከ3 ሰዓት በፊት ዊኬንድም ስለሆነ ላይክ አርፍጄ ነው የምነሳው። አንዳንዴ አርብ ምሽታ ቆይቼ ስራና አርፍጄ ስለምነሳ ከዛ በፊት መነሳት ስለሚያስቸግረኝ ነው። ምናልባት አሮ ለዋት ዋት ዊ ሃቭ ቱ ዱ ሌላ አንድ ሌላ ፕሮግራም ለእናንተ እናድርግ። ይኸው ከዚህ ፊትም ተጠይቄ ያለው ይሄ አሁን ዩቲዩብ ላይ የተጠየቀ ጥያቄ እያየሁ ነው ያለሁት። ሰዓቱ እዚህ የአስቸኳይ ጊዜ አዋጅ እንደዚህ ያለበት እና ቶሎ ወደ ቤት መሄድ ያለባቸው ማምሸት የማይችሉ ልክ ነኝ አይደል? ለዛ ይመስለኛል ወንድሜ። እና እስቲ ይህን አጀንዳ ሊያዝና ይሄ ኮንፍሊክት ኤሪያ ላይ ቶፒክ ተመርጦ ምናልባት ሌላ በሌላ ፕሮግራም ሞዴሬተርን የሚያወያይ ሰው ፈልገን እስቲ ለእናንተ የሚሆን ፕሮግራም ኦርጋናይዝ ለማድረግ እንሞክራለን። እና የሚያመች ታይም እና ቀን ካለ ጻፍልኝ እዚሁ ጋር ማለት ነው። ቴንክ ዩ። እና የዛሬ አጀንዳ እንዳልኳችሁ ምንድን ነው? ምኞታችንን ነው የምንጠይቀው። እያንዳንዳችን የየራሳችን ቻይልድሁድ ድሪም ሲኖሩ እና ወይም ደግሞ የልጅነት ብቻ ሳይሆን አሁንም ለምሳሌ ከተመረቃችሁ በኋላ ድሪም ጃብ የምንለው አይደል ነው ዋይ ህልም የህልም ያለምነው ስራ የህልማችን ምኞታችን ድሪም ጃብ ቦታ ላይ ከደረስክ በኋላ ኦር ሀብታም መሆን ትፈልጋለህ። ሀብቱን ካገኘህ በኋላ በጣም ብዙ ሰዋል ከምትገምቱት በላይ በጣም ብዙ ገንዘብ ያላቸው ነገር ግን ህይወታቸው የሚያጠፉ ሰዎች አሉ። ይበን እዚህ ያደጉት ሀገራት ውስጥ ምናምን ድሪም የምንለው ነገር እዚህ ጋር ነው ጥንቃቄ ማድረግ ቢያስፈልገው። በተለይ በተለይ ብዙ በደከምክ ቁጥር የምትመኘው ቦታ ላይ ለመድረስ ብዙ ዋጋ በከፈልክ ቁጥር ግን ያ የተመኘኸው ነገር እንደተመኘኸው ሳይሆን ሲቀር ማለት በየስደተኛ ካምፕ ውስጥ ያሉትን ኢትዮጵያውያን ብትጠይቁ ብዙ ነገር ይነግሯቸዋል። ከዚህ ጋር የተያያዘ ነገር ገንዘብ ከፍለው በህገወጥ መንገድ በባህር ላይ ምናምን ህይወታቸውን ሰጥተው ለምን እዛ አካባቢ ዚ አዘር ኢንድ ላይ ያለው ህይወት አሪፍ ነው ብለው ስላሰቡ መንገዱ ላይም ሲሄድ ብዙ አደጋ አይደርስብኝም ብሎ ስላሰቡ ዴ አር ቴኪንግ ኦል ዲስ ዲፊካልት ዲሲዥንስ ማለት ነው። ደርሶ ሲያዩት ግን ዲዘርቭ አያደርግም፣ ያንን ያህል መስዋዕትነት አይገባው፣ ህይወት የሚሰጠለት ጉዳይ አይደለም። ሴም ኢዝ ትሩ አሁንም ህይወታችንን ለምሳሌ እኮ በቃ እኔ እኮ ትምህርት አግኝቼ አውሮፓ ብሄድ ወር አሜሪካ ብሄድ ካናዳ ብገባ እግሬ ካናዳ ይግባ እንጂ የሚል ዘዋል። እግሬ ብቻ እዛ ይግባ እንጂ እኔ ያውቅበታለሁ። ያማ ወይ ካናዳ ብገባ ይሰድሬ የሚለዋል። እዛ የደረሱ ሰዎች ግን እኮ ዘይ ዶንት ሃቭ ዘ ሴም ማይንድ ሴት የሌለው ሰው ነው። ብዙ ጊዜ አይታችሁ ከሆነ የሌለው ሰው ስለሌለው ነገር በጣም ብዙ አግዝፎ ነው የሚናገረው፣ አግዝፎ ነው የሚመኘው። እጁ ላይ ያለው ሰው ግን ያውቀዋል ጣዕሙን ማለት ነው። ለዚህ ነው ልምድ ልውውጥ እጅግ የሚያስፈልገው። ስለ ትዳር ከሆነ ድሪም የምታደርገው ትዳር ውስጥ ያሉ ሰዎች የሚያወሩትን ምናምን ጠጋ ብለህ ማዳመጥ አለብህ። ምንድን ነው እስቲ አንተ ኦኬ፣ በጣም ትዳር ምኞት የፍቅር ህይወት ላይ ድሪም አድርገሃል፣ ግን ትዳር ውስጥ ያሉ ሰዎች ምን አይነት ነገር ውስጥ ነው ያሉት? እስቲ ከነሱ ለመማር ሞክር። መማር ትፈልጋለህ፣ ትምህርት ውስጥ ያሉ ሰዎች ምንድን ነው እያሉ ያሉት? የሆነ ጎጡ ካናዳ ያሉ ሰዎች ምንድን ነው ስለ ካናዳ እየተናገሩ ያሉት?
እኔ ነግሬ ሁሉ አንዳንዱ ምቀኛ የሆንክበት እንዳይመጣ የፈለግ ሁሉ ይመስለዋል። እዚህ ሀገር እኮ እንዲህ አይነት ነገር አለ ብለህ ስትነግረው ያንን ሊቀበል አይፈልግም። ገብታችኋል? ገንዘብ እንኳን ይቸግረናል፣ ሌላ ሀገር ስንሄድ ለትምህርት ሲባል ያንን ችግር ማዳመጥ አይፈልግም። አብዛኛው ወጣት ያን እውነታ መቀበል አይፈልግም። መቀበል የሚፈልገው ምንድን ነው? በጣም ሻይኒ የሆነውን ስትነግረው ነው የበለጠ የሚያምንህ ማለት ነው። ኢቭን ገንዘቡን ከፍሎ ሁሉ የሚታለለው ለማመን የሚፈልገው የተቀበለው አእምሮውን ዝግጁ ያደረገው ምንድን ነው? አሪፍ ሳይዱን ቻሌንጅ አለው፣ በጣም ከባድ ነገር አለው ስትለው ይሻል። አንዳንዴ ችግሩን ያላሰብከው ነገር ሀብትም ስለሚያደርግ ማለት ነው። እና ለምን በጣም እውነቴን ነው የምላችሁ፣ በየሳምንቱ ቢያንስ 10 ኢሜይል ከትምህርት እድል ጋር የተያያዘ ይመጣል። አብዛኛው ወጣት ኢትስ ማይ ድሪም ሁሌ ይጽፋል። የጻፉት ኢሜይል ውስጥ ሳየው ይሄ የኔ ህልም ነው ይላሉ። በቃ ኢትስ ማይ ድሪም ይህንን ማግኘት፣ አደራ ቲቸር ይሄ እንዲያመልጠኝ አልፈልግም። እንደምንም ብለህ 15,000 ዶላር የሚሰጠኝ ሰው ፈልግልኝ ይላሉ ማለት ነው። በእውነቴ በተደጋጋሚ ይህን አጀንዳ የመረጥኩበት ምክንያት በተደጋጋሚ የምጠይቀው ጥያቄ ስለሆነ 10,000 ዶላር 15,000 ዶላር የሚሰጠኝ ሰው ፈልግልኝ። አንደኛ ይገኛል ብሎ ማሰቡ 15,000 ዶላር ሊሰጥ የሚችል ሰው አሜሪካ ሀገር አለ ብሎ ማሰብ አንድ፣ ሁለተኛ ነገር ይህን ባገኝ ችግሬ ይፈታል ብሎ ማሰብ። ያን 15,000 ዶላር እኮ ሀገር ቤት ብልክለት የተሻለ ነገር ሊያደርግበት ይችላል። እዚህ ሀገር ያውም ገና ያውም ለቱሽን ብቻ ለሱ አይደለም ይቀር ለቱሽን ብቻ ለእንትኑ ምንድን ነው የሚባለው የትምህርት ክፍያው ብቻ ያን ያህል ማለት ነው። የዛሬዋ ዋና መልእክት ምንድን ናቸው? አደራ አደራ አደራ፣ ምኞታችሁን ድጋሚ አስተውሉ፣ ድጋሚ አስቡበት። ምንድን ነው እየተመኘህ ያለው እየተመኘሽ ያለሽው ነገር? ይሄ ምኞት ምናልባት አንተ የጠበቅከውን ያህል ወይም አንቺ የጠበቅሽውን ያህል በጣም አሪፍ ላይሆን ይችላል። ኦ ለምሳሌ የኔ ትልቁ ጉጉቴ ልጅ መውለድ ነው። ያለች ልጅ አለች፣ በስልጠና ላይ ያየኋትን ነው የምነግራችሁ። በህይወት ክህሎት ስልጠና ላይ እኔ ትልቁ ጉጉቴ ልጅ ነው መውለድ የምፈልገው ያለች ልጅ አለ። ከዛ በኋላ ቶሎ ብላ እንደጨረሰች ወደ ትዳር ነው ሄደችው ማለት ነው። ፎርችኔትሊ ልጅ መውለድ እንደማትችል ተነገራት። ቢጠብቁ ቢጠብቁ ልጅ አይመጣ። ከዛ መውለድ እንደማትችል ተነገራት። ኢሚዲየትሊ ፕላን ያደረገችው ነገር በእውነት በእውነት ነው ልቤን የነካኝ። ራሷን ስለማጥፋት ነበር የምታስበው የነገረች ደጋግማ ደጋግማ የምታስበው በቃ የኔ ህይወት ከአሁን በኋላ ዋጋ የለውም፣ እኔ እዚህ ምድር ላይ አላስፈልግም አይነት ቲንኪንግ ነው ውስጥ ነው የነበረችው ማለት ነው። አንዳንዴ ሳናውቀው የሆነ እጃችን ላይ በሌለ ነገር ትልቅ ህልም አስቀምጠን ህይወታችን ማለት እሱ ብቻ እንደሆነ አድርገን ያ ነገር ባልተሳካ ሰዓት ግራ ይገባናል፣ መሄጃ አቅጣጫ እናጣለን ማለት ነው። ለዚች ልጅ ላይ የሆነው ኤግዛክትሊ እሱ ነው። አደራ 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 ወንድሞቼ እህቶቼ፣ አደራ ከእውነት ከእውነት ከልቤ ነው ይሄን ነገር የምነግራችሁ። በጣም ሁል ጊዜ ያሰብኩት ነገር ባይሳካስ ብላችሁ ሪሌሽንሺፕ ፌይል ቢያደርግ፣ ያመንኩት ሰው ባይታመን፣ አገኘ የእጄ ላይ ያለውን ገንዘብ ባጣ፣ ጤናዊ ቢስተጓጎል፣ የመመለስ አቅም አለኝ ወይ ብላችሁ ራሳችሁን ጠይቁ። አገኛለሁ ብላችሁ ያስቀመጣችሁት ነገር ባይሆን ውሸት ቢሆን ማለት ነው እውነት ነው ብላችሁ የጠበቃችሁት ነገር ውሸት ሆኖ ቢገኝ የመመለስ ጉልበት አላችሁ? ኢትስ ኖት ጀስት ስኮለርሺፕ። ይሄ ስለ ፍቅር ህይወት ሊሆን ይችላል፣ ስለ ሰዎችን ጋር በምታደርጉት የመተማመን ነገር ሊሆን ይችላል። ምናልባት ፖለቲካው እንኳን ስለሚታወቅ አይ ቲንክ እሱ ብዙ አይቸግራችሁ፣ መዓት ድብብቆሽ እንዳለ ስለምታዩ ይህ ፖለቲካውን ሳይድ ማየት ከባድ አለ። በተለይ ስኮለርሺፕ ምናምን ድሪም የምናደርጋቸው ማለት ድሪም ጆብስ ኦር ዋትኤቨር ድሪም ስኮለርሺፕ ኦር ድሪም ዩኒቨርሲቲ ድሪም ፊልድ ኦፍ ስተዲ ምናምን ማይ ድሪም ሃውስ አሁን አለ አጫጭር ሞቲቬሽናል ስልጠናዎች ላይ ምናምን አያል ድሪም ቡክ ሁሉ ብለው ትልቅ መጽሐፍ ላይ አድርገው ምናምን የሚጽፉ ሰዎች አያል። እና ሚሊየን ማሰብ ከጀመርክ ሚሊየን እጅ ላይ ይመጣል። ባይ ዘ ታይም ዩ ሃቭ አ ሚሊየነር ዩ አር ቢ ቬሪ ሃፒ አይነት ብሎ ናሪሽን የሚሰራለት ሰዋል። ግን ሚሊየነር መሆን የሚያመጣበትን ፔን አይነግረው ዊች ኢዝ ላይክ ዋን ሳይድድ ብቻ አንድ ስቶሪ ብቻ ለሰው የመንገር ዴንጀር ማለት ሲንግል ስቶሪ የምንለው ነገር አለ በሊደርሽፕ።
የነ በቃ ሀብታሞች ሀብታም ኮንክ በኋላ ወይም ደግሞ ፒኤችዲ ስኮለርሺፕ ካገኘ በኋላ ላይክ ፖዚቲቭ ፖዚቲቭን ነግረ ግን ዋት ኢዝ ዘ ፔይን ኦፍ ዚስ ቾይስ ማለት ነው። የፒኤችዲ ስኮለርሺፕ የማግኘቱ አብሮ የሚመጣው ህመም ምንድን ነው? ምሳሌ ልጅ ካለሽ ልጅሽን ትተሽ ወደ ሌላ ሀገር መሄድ፣ ለአመት ለሁለት ዓመት ከቤተሰብ መራቅ ምን ያህል እንደሚያሳምም ላታስተውለው ትችላለህ። ያላገቡ ልጆች ብቻ አይደሉም፣ ልጅ ያላቸው ምናምን ጭምር ናቸው ትምህርት እድል እየፈለጉ ያሉ ወንዶችም ሴቶችም። መለያየት ይፈጥራል የሌላ ሀገር ጉዞ። አር ዊ ፕሪፔርድ ፎር ዛት ኢሞሽናል ፔይን? እውነት ዝግጁ ነን ለዛ? ለአእምሮ ውስጥ ለሚመጣው ቻሌንጅ አንዷን ሳይድ ብቻ አይታችሁ እመኑኝ፣ እርግጠኛ ነኝ ብዙ ጊዜ አይቼዋለሁ። ድሪም ብላችሁ ያስቀመጣችሁት ነገር እያንዳንዱ ነገር አብሮ ፔይን አለ። ለትሰይ ሰው ታምናለህ፣ ሰው ደግሞ ይከዳሃል፣ ወይ አንተ ራስህ ሌሎቹ ትከዳለህ፣ አንተ ራስህ ቃልን ታጥፋለህ። ቢኮዝ ሜይ ቢ ዩ ጀስት ዶንት ላይክ ዋት ዩ ሀቭ ቢን ኢንጌጅድ ኢን። ላይክ አሁን ብዙ ሰዎች አሉ ተጋቡ በኋላ በቃ እኔ አንቺ ለእኔ በቃ አምላክ ነሽ ኦር ዋሬቨር ኦር ምናምን ብለው ከተጋቡ በኋላ 15 ቀን ኦር 2 ወር ወይም 6 ወር ከቆዩ በኋላ ከዛ ደግሞ የሚሉበት ምክንያት ምንድን ነው ብለህ ብታስብ፣ አንደኛ ፎልስ ፕሬዘንቴሽን አለ። እውነታውን አያሳዩም ሰዎች ጋይደር ሪሌሽንሽፕ ውስጥ እንጌጅ በሚያደርጉ ሰዓት። ሁለተኛ እኛም ራሱ ማሰብ የምንፈልገው ጥሩ ጥሩ ነው እንጂ መጥፎውን ማየት አንፈልግ። ጭንቅላታችን እሺ አይለም። በቃ መውደድ ላይ ምናምን ስታዩ መውደድ ምንድን ነው የሚባለው? አይን የለውም ይባላል። ላቭ ኢዝ ብላይንድ ይባላል። አእምሮም እንደዛው ማየቱን የማየት አቅሙን ተታሏል ማለት ነው። አሁን ዛሬ የምነግራችሁ ስለ ስኮለርሽፕ፣ አብዛኛው የኢትዮጵያ ወጣት ስለ ስኮለርሽፕ የተሳሳተ አመለካከት ነው ያላችሁ። ጥንቃቄ አድርጉ። እመነኝ እመነኝ እመነኝ፣ ያላሰብከው ፔይን አለ፣ ያላሰብከው ችግር አለ። ጥሩ ጥሩ ነገሩን ብቻ ስለምታስቡ የምትጽፉት ኢሜይል ይነግረኛል። ይሄን ከምትጽፉት ኢሜይል የማነበው ነገር ትክክለኛ ስልጠና፣ ትክክለኛ ትሬኒንግ አልተሰጣችሁ። ዌን ኢት ካምስ ቱ ስተዲ አብሮድ ከቋንቋው ጀምሮ አምፍሉዌንት ኢን እንግሊሽ። የብዙ ሰዎች ሲቪ ላይ ያለው አምፍሉዌንት ኢን እንግሊሽ፣ አር ዩ ሹር ዩ አር ፍሉዌንት? አር ዩ ኢቨን ፍሉዌንት ኢን አምሃሪክ? ፎርጌት እንግሊሽ። በተወለድክበት በእናትና በአባት ቋንቋ አር ዩ ፍሉዌንት? በመናገር በማዳመጥ በማንበብ በመጻፍ መጽሐፍ ጽፋል በራስ ቋንቋ አር ዩ ሪሊ ፍሉዌንት? ግራመሩን በደንብ ትችለዋለህ? ስንት ሰው የራሱን ቋንቋ ሲያበላሽ ያለው ሁለት ሶስት ፔጅ እንኳን ጽፎ ማለት ፍሉዌንሲ ክሌም ማድረግ ሌላ አጀንዳ ሆኖ ማለት። ስለዚህ አደራ አደራ ነው እንዴት አድርጌ ከዚህ በላይ ስትረስ እንደማድረግ ማለት ስኮላርሽፕ ጋር የተያያዘ ነገሮች አብዛኛው ወጣት ጋር ያለው ነገር የተጋነነ ነው፣ የተሳሳተ ነው። ቀላል ይመስለናል፣ እዛ ስንሄድ ችግራችን ሁሉ የሚፈታ ይመስለናል። አውቃለሁ ኢትዮጵያ ውስጥ ማአት ፔይን አለ። ምናልባት ታማ አልጋ ላይ አይደለም ሳታውቁ እዚህ ሀገር ስትመጣ አየሩ ይቀየራል፣ ወር ምናምናምን ያላሰብከው ቦታ ሆስፒታል ውስጥ ልትገኝ ትችላለህ። ይሄን ዝም ብዬ በግምት ሳይሆን እየሆነ ያየሁትን ነው የምነግራቸው። አንድ ወንድማችን ወባ ታሞ ገብቶ 25,000 ዶላር ነው ብያቸዋል። የአንድ የሶስት ቀን የወባ ሕክምና በኢመርጀንሲ ሆስፒታል ገብቶ ሲወጣ 25,000 ዶላር አካባቢ ነው የተባለው። ይህንን መስማትና እንዲህ አይነት ቻሌንጅ ሊመጣ እንደሚችል ማወቅ አለባችሁ። ሪሌሽንሽፕ ውስጥ ከገባችሁ ቦይፍሬንድ ገርል ፍሬንድ ትቶ መሄድ ኢዚ አይደለም። ገና ልባችሁ ለሁለት ነው የሚከፈለው ወንድሞቼ። እና በደንብ በደንብ አስተውሉ። ባጭሩ ይሄ ነው። ከዚህ በላይ አልነግራችሁም። ምናልባት አንድ ሁለት ሰው ሶስት ሰው ልምድ ካላችሁ እዚህ ላይ መጨመር የምትፈልጉት ነገር ካለ ከራሳችሁ ገጠመኝ ማለት ነግሬያቸዋለሁ። እኔ አሁን 12ኛ ክፍል ጋር የነበረኝን ድሪም ነግሬያቸው፣ ማይ ድሪም ዋዝ ጎይንግ ቱ አዲስ አበባ ዩኒቨርሲቲ። ወደ ሐዋሳ በሚሄድ ሰዓት ኢሚዲየትሊ ሐዋሳ መሄድ ለእኔ ለቅሶ ቤት መሄድ ነው የመሰለኝ በሰዓቱ። ለምን? እኔ ታርጌት ያደረኩት አዲስ አበባ ዩኒቨርሲቲ ስለነበረ። ለምንድን ነው ሌሎች ትንንሽ ዩኒቨርሲቲዎች ውስጥ ለመግባት ዝግጁ ያልነበር ነው? አሁንም ያልሆነ ማአት ወጣት ይኖራል ቤተሰቡን የሚያስጨንቅ። እሱ ያሰበው ፈርስት ጀኔሬሽን ዩኒቨርሲቲ ነው። ሰርድ ጀኔሬሽን ዩኒቨርሲቲ ቢሄድ ሌላው ሰፈር ውስጥ ራሱ ሰዎች ያሽሟጥጡታል ማለት ነው። እዛ ገባ እንዴ? ለምን እንትን አይሰጡህም ነበረ? እንደዚህ አይነት የደከመ በየቦታው ይመጣባል። ገና አሁኑ ያጣጥልብህ ማለት የት ተመድበሃል?
ኦኬ፣ ወደ አቡልቱም ነው የተመደብኩት። መቅደላ አምባ ዩኒቨርሲቲ፣ ደባርቅ ዩኒቨርሲቲ ላይ ነው። ምን አለ ጎንደር ዩኒቨርሲቲ ቢመድቡህ ኖሮ? ዩሲ ምን አደረገ? ኢሚዲየትሊ አጣጣለብህ ያስከውን ግብህን። ጎበዝ፣ በርታ፣ ጥሩ ነው። እዛ ሄደህ ጥሩ ውጤት ታመጣለህ እንደማለት። የዚህ የአድማጩ ድክመት ምን ይለዋል? እኔ የሄድኩት ደባርቅ ዩኒቨርሲቲ ነው ሲለው፣ ምን አለ ጎንደር ቢመድቡህ ኖሮ ይለዋል ማለት ነው። ፊኒሽድ። ማህበረሰቡ ውስጥ ያለ ደካማ ጎን ያንተን ድክመት ጋር ተደምሮ ኢሚዲየትሊ እጅ ላይ ያስከውን እድል ያወጣ ጥልብሃል። ሪያሊቲው ግን እሱ ነው። አንተ የምትመኘው አንድ ዩኒቨርሲቲ ነው። ኢትዮጵያ ውስጥ ሲስተሙ እንዴት እንደሚሰራ እናውቃለን። አብዛኛው ተማሪ የማይፈልገው ቦታ ይመደባል። ለምን? ሲጀምር ተማሪው የሚፈልገው ሪያሊስቲክ አይደለም። ተማሪው ጋር ስህተት አለ። ብዙ ተማሪዎች ገጥመውኛል። ሐዋሳ ገና እንደመጡ ፍሬሽማን ግቢ ውስጥ ካምፓስ መቀየር እፈልጋለሁ፣ ሄዴክ ነው በቃ። እኔ መማር የምፈልገው ወይ በገንዘብ ምክንያት መሄድ አቅቶት ምናምን ይቸግራል። ግን መቀየሩ ፔንፉል እንደሆነ ሁሉ አያውቁት። ያስጨንቃሉ ዘመዶቻችሁ። ድሪም ነው። አሁን እኮ እዚህ ጋር ምንድነው ችግሩ መሰላችሁ? ምኞት ነው። የተመኙት ነገር አእምሯቸው ውስጥ የያዙት ነገር ነው እንጂ ይሄ ዩኒቨርሲቲ እኮ ምንም ቢሆን መንግስት እዛ ተክሎታል፣ ሰዎች አሉ፣ ተመድበዋል ምናምን። ቀስ በቀስ እነ ሐዋሳ እነ ባህር ዳር እነ መቀሌ እንደ አዲስ አበባ ከፍ እንዳሉት ይላሉ እኮ። ቀስ በቀስ ኤኒዌይስ ተማሪ እዛ መመደቡ አይቀርም። አእምሯቸውን ግን ዝግጁ ማድረግ እኛ መስራት አለብን። አይሆንም፣ ሁሉም ተማሪ አዲስ አበባ ዩኒቨርሲቲ ስለጠበቀ አዲስ አበባ ዩኒቨርሲቲ አይገባም። እመነኝ፣ ዩር ወርኪንግ አሁን ካናዳ መምጣት ወይም ደግሞ አሜሪካ መምጣት ላይ እየሰራህ ነው። ምናልባት ጀርመን ልታገኝ ትችላለህ፣ ወር አዲስ አበባ ዩኒቨርሲቲ ልታገኝ ትችላለህ። አእምሮህን ዝግጁ አድርገው ነው። ድሪም አታርግ። በቃ የኔ ህልም ይሄ ነው። ሌሎች አነስ ያለ ህልም የሚኖር ፕራክቲካሊ እውነታ እሱ ስለሆነ ማለት ነው። ይህን እጅግ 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 ቤዚክ ነገር ነው ነግሬያቸዋለሁ። ከዩኒቨርሲቲ ምርጫ ጀምሮ ዴንማርክ ሀገር ያለውን መና መጽሐፉ ላይም ታነባላችሁ፣ መጽሐፉ ላይም ጽፌዋለሁ። በህይወቴ እንደዛ አይነት ሐዘን እንደዛ አይነት ራስን መጥላት ተስፋ መቁረጥ ገጥሞኝ አያውቅም። እኔ ዴንማርክ የገጠመኝን አይነት አብዛኛው ወጣት ግን አይ ትቀልዳለህ እንደ እስቲ ቆይ መጀመሪያ እኔ ዴንማርክ ልሂድ እንጂ ይልሃል። ይህንን ለማዳመጥ ዝግጁ አለ። ግን እንዳልኳችሁ ሌሎች ያለፉበትን ስቶሪ ማዳመጥ ነገ ለምትሄድበት ትንሽ ሳይኮሎጂካሊ ዝግጁ ያደርጋል። አትደነግጥም። ያ ነገር በሚመጣብህ ሰዓት ይህንማ ቀድሜ ሰምቼዋለሁ፣ ይህ ችግር እንደሚመጣ አውቃለሁ። አዲስ አበባ ዩኒቨርሲቲ ነው ነበረ የተመኘው። ወደ አብልቱም ተመድቤ ያለው ስ ኦኬ፣ እዛ ሄጄ በደንብ ሰርቼ በደንብ አንብቤ የተሻለ ውጤት ይዤ እወጣለሁ ብለህ ወይም ደግሞ ሌላ ወጣት በሚነግርህ ሰዓት የት ነው የተመደብከው? ጅጅጋ ዩኒቨርሲቲ። ምን አለ እዚህ ድሬዳዋ ቢመድቡህ ኖሮ አትለውም ማለት ነው። በቃ ገብቷቸዋል። አንዳንዴ አንተ አምነህ ተቀብለህ እኮ ጎረቤት ያለው ሰው ያስቸግራል። መጥቶ ለቤተሰብ ሁሉ ለምንድን ነው እዛ የሚሄደው ልጅሽን? እባክሽ እዛ አትላኪ አይነት ሁሉ አስተያየት ይሰጣል። የኛ ሀገር ሰው ማለት ጎበዝ መሆን አለብህ። አባውት ድሪሚንግ ኤንድ ዘን ድሪም ሪያሊስቲክ ነገሮችን ያሰብከው ድሪም ሁሉ ፔይን እንዳለው ተረዳ። ብዙ ሐኪሞች አሉ ሐኪም መሆን የፈለግኩትን ቀን ምን አለ እናቴ ቆንጥጣ የሚሆን ኖሮ የሚል ዴሪው ላይ የጻፈ ምንድነው መመረቂያ ወረቀቱ ላይ የጻፈ አይቻል። በህይወቴ የተሳሳትኩት ትልቁ ስህተት ከሐኪም ሆናለሁ ብዬ ያልኩት ቀን ነው ብሎ የሚጽፉ ሰዎች አይቻል። እሱ ስቶሪ ትኑ ነው ምናልባት ለአንተ ላይሆን ይችላል። አንድ ዶንጀስ ኮፒ አንዳንዴ ደግሞ ኤግዛጅሬት አድርገው የሚጽፉ አሉ ማለት ነው። ወርም ያስተምሩ ልክ አሁን እንደምታየው ቲክቶክ ላይ በቃ እንጀራ እኮ ምንም አይጠቅምም አይነት ብሎ የሚያስተምር ሰው ይመጣል። አሩን ነው ወይዘ ይገዘ ነው ልጅ ፍሮ ምን እንዳገኘው አላውቅም። ሰው ደግሞ ያን አይነት ስቶሪ ለማዳመጥ ዝግጁ ነው። አንዳንዴ የተጋነነ ማለት ነው። ቲክቶክ ላይ እንዴት ወይም ሊንክዲን ላይ በሳምንት 10,000 መስራት እንደሚችል ልንገራችሁ ምናምን ውሸት የለም እንደዛ ቢሰራ ነገር ተራ ማርኬት ወጣቱ ላይ ሲሰሩ ማለት ይኸው ላሳያችሁ እችላለሁ። የእኛን ዩቲዩብ እስከ ዛሬ ድረስ ምን ያህል ብዙ ሰው ያየዋል፣ ኢንካሙ ምን ያህል እንደሆነ ማለት ነው። አጋነው ውሸት ነገር ግን ግነት ስለሚጻፍ ማለት ነው። ይህን ግነት ይይዝና ድሪሙን ከፍ አድርጎ ያስቀምጣል ወጣቱ። ከዛ በኋላ ስቃይ ነው። አደራ አደራ፣ እኔ ከዚህ በላይ ልነግራችሁ አልችልም። እኛም ራሳችን ስለ ስኮላርሽፕ እየነገርናችሁ ነው። ስኮላርሽፕ ምናምን አድርጉ እንላለን። ይህን ስንል ግን አንዳንዴ ተጋኖ ስለምትሰሙት አደራ ልላችሁ ነው የፈለግኩት። ዛሬ በቃ ያልጠበቃችሁት ያላሰባችሁት አይነት ነገሮች አሉ። ይሄ ከለርፉል ተደርጎ የተቀባባው ስኮለርሺፕ ፓኬጅ ውስጡ ላይ ማአት ማአት ፔን አለ። ይህን ልክ ስኮለርሺፑን ካገኛችሁ በኋላ ኤምባሲ ስትሄዱ ነው የምታየው። ፔኑ ያኔውኑ ይጀምራል። ኮንግራጁሌሽንስ አግኝተሃል ከተባልክ በኋላ
ህመሙ ይቀጥላል። በቃ ግን ይህንን ወጣቱ በደንብ መንቃት ስላለበት ለዚህ ነው አጀንዳ ያደረኩት። ይህን ጨርሻለሁ። ምናልባት እዚህ ጋር ሀሳብ አስተያየት ካላችሁ ከአንድ ከሁለት ሰው እቀበላለሁ። ኤክስፒሪየንሳችሁን ሼር እንድታደርጉ ሪል ኤክስፒሪየንስ ካምቢ አባውት ስኮለርሽፕ ካምቢ አባውት ሪሌሽንሽፕ ካምቢ አባውት ላይክ ስተዲ አብሮድ ዋትኤቨር፣ ግን ጠብቃችሁ ስትደርሱበት ዋጋ የሌለው አይነት ሆኖ የተሰማችሁ ቦታ ማለት ስታስቡት በጣም አሪፍ ነው። ደርሳችሁ ስታዩት ግን ትርጉም የሌለው ነገር አፕል እንደሚያደርግ እሱን እንድታስተውሉ ነው። አይ ሆፕ እየተሰማችሁ ነው ብዬ እገምታለሁ። ሰዓቱ ከአስራ ሁለት ሰዓት በፊት ቢጠናቀቅ ይላል የነኝ እንትን የሚሄዱ ልጆች የት ነው አደራጀው ቴንክ ዩ። ይሄ እንትን ችግር ያለበት ቦታ ማለት ነው፣ ኮንፍሊክት ያለበት ቦታ ላይ ያላችሁ ወጣቶች፣ ለእናንተ የሚሆን የሚያመች ታይም እስቲ እንፈልጋለን። ግን አደራ አደራ ወንድሞቼ እህቶቼ፣ ግነት የተጋነነ ስቶሪ አትስሙ። ውስጡ ነገሮች አሉ እና ሪያሊስቲክ የሆነ ፒክቸር ይኑራል። አደራ አደራ የሚለውን እንዳትረሱ። ለሌሎቻችሁ ሀሳብ አስተያየት ስጡልኝ። እንግዲህ እኔ ምናልባት እንደው እኔ ሚስሊድ እንዳላረግ ደግሞ ኮሬክትም ልታደርጉኝ ያስፈልጋል። አይ ፍቃዱ እዚህ ጋር ያልከውን አልስማማም፣ ይሄ እንደዚህ ነው ትሎኝም አም ሪሊ ቬሪ ሃፒ ቱ ኮሬክት። ምናልባት እንደው አንዳንዴ ደስ ብሎኝ ምናምን ከመስመርም ርቄ ከሆነ አም ቬሪ ሃፒ ቱ ቢ ኮሬክትድ። በተረፈ የወንድሜ የዮሐንስን መጽሐፍ ጉዳይ ምናልባት አንተነህ ካለ ቤት ውስጥ የፈለግነው መሰብሰብ የፈለግነው 40,000 ብር ነው እና ማህሌትም ካለች ስንት ብር ተዋጥተዋል፣ ስንት ደረስን የሚለውን መስማት ፈልጋለሁ። ማህሌት አለች ቤት ውስጥ ወይ አንተነህ? እኔ ቃል የገባሁትን ያህል ዶኔት አድርጌ ያለው እና አይ ዶንት ኖ ሌሎቻችሁ ምን ያህል ኮንትሪቢዩት አድርጋችኋል። አም ኖት ሹር። ወንድም አንተነህ የለም። መረጃ ያለው ሰው ይኖር ይሆን? ማህሌትም የለችም። በኋላ እንገናኛለን፣ እመጣበታለሁ። ጥያቄ ያለኝ ብላችሁ የመጣችሁ ወጣቶች ነበራችሁ። ይህ የግላችሁን ጥያቄ ሁለት ደቂቃ ለእናንተ ደስ የግል ጥያቄ ያላችሁ ለኦዲየንሱ ሊንክዲን ላይ ዩቲዩብ ላይ ምንም ጥያቄ ያላየው ከጊዜም በተመለከተ ብቻ የጦርነት ያለባቸው አካባቢዎች ላይ ግጭት ያለበት አካባቢ ላይ የሰዓት እላፊ ገደብ ያለበት ጋር ከአስራ ሁለት ሰዓት በፊት ሊጠናቀቅ የሚለውን ሜቢ አደራጀው የምናደርገው አጀንዳ ነው። እናንተ መስጠት ያለባችሁ ሴትሰይ ብዙ ጊዜ ይቆያል። የሴሽን 3 ሰዓት 4 ሰዓት ስለሚቆይ ላይክ ሪሊ ቱ ዘ ፖይንት የእናንተን ጥያቄ ላይ መልስ ይችላል እና ትፈልጉት አጀንዳ ካለው የአጀንዳ ብታስይዙኝ ቀደም ብዬ ገብቼ 11 ሰዓት ላይ ገብቼ እስከ 12 ሰዓት ባለው በአንድ ሰዓት ጊዜ ውስጥ እንትን ማድረግ እንችላለን፣ ተወያይተን መውጣት እንችላለን። ሶሪ ወንድሞቼ፣ አይ ኖ ሰዓት እላፊ እንዳለባቸው አውቃለሁ። ቴሌግራም ላይም ደግሞ ቴሌግራም ላይ ብዙ ጊዜ ሴሽኖች ክፍት እንዲሆኑ እያደረግን ስለሆነ ምናልባት ያም ሌላ አማራጭ ሊሆን ይችላል እገምታለሁ። ድምፅ ይሰማችኋል? እስቲ አንዴ ልብ ምልክት አብሩልኝ። ዛሬ ትንሽ ያው ህልማችሁን ጥንቃቄ ያርጉ ብዬ ስለመጣሁ እርግጠኛ ነኝ አላስቀየምኳችሁ ብዬ ገምታለሁ። የሚሰማችሁ ከሆነ እንትን ላይ ማን ነው ሊንክዲን ላይ ያላችሁ እስቲ የሆነ ምልክት አሳዩኝ ብዬ ነው እየጮኩ ያለሁት። ይሆን ኦኬ፣ እየሰማችሁኝ ነው። ቴንክ ዩ። አንተነህ የለም፣ አንተነህን እያየሁት አይደለም። የዮሐንስን የመጽሐፍ ህትመት በተመለከተ ካይንድ ኦፍ እስከ 20,000 ብር አካባቢ እንደተጠጋን ሂንት አለኝ እና የሀገር ውስጥ ግን መረጃ የለኝም። ማለት እስከ ሆነ ሰዓት ድረስ 2,000 አካባቢ ብር ነው ያለችኝ። እኔ ከኔ የተዋጣውን 1,000 ብር ጨምሮ ማለት ነው። እኔ 1,000 ብር ነው ያዋጣሁት። አይተውት እንግዲህ ሌሎቻችሁም አዎ፣ ሻሎም አለች። ሻሎም ሻሎም፣ እንዴ ሻሎም፣ ማንዶ እንደዚ አይነ አፈር ያደረገሽ አንቺን። ማሀይም አለች። ማሂ እንዴ ግቢ እንጂ እስቲ ስንት ደረስን? ምን ያህል ተዋጣ? አንዴ ድምፅ በደንብ እንድትሰማ በደንብ ሰላም ነው። ሌላ ይላ አድርገው እና በደንብ ስለማይሰሙ ለአንድ አፍታ ጠብቅኝ። ቆይ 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 ቆይ
የተለያየ ቴክኒክ ነው የምጠቀመው። አንዳንዴ ስልክ አድርጌ ወደ ሳውንድ ስፒከሩ ሳረግ የተሻለ እንትን ያደርጋል። አሁን መቀጠል ትችያለሽ። ማይ ይሰማሻ? እንደምን ነሽ? ደህና ነሽ ወይ ማይ? እኔ ጋር ፍቄ ባለፈው እንዳልኩ ነው እንጂ አፕዴት የለም፣ ኮንታክት ያደረገኝ ሰው የለም። ከዛ ወዲህ ባለፈው እንደነገርኩ ስንት ነበረ? 20 ሺህ በእኔ ጋ አንተ ነጋ አላወራንም። ከአንተ ነጋ በእርግጥ እኔ ጋ የተዋጣ የነበረው 1800 ብር ነበረ። 1800 1800 በጣም አሪፍ። አንቺ ጋር 1800 ሻሎም ሻሎም ጋስ ሻሎም አለኝ። ሄሎ ሻሎም፣ አይ ሻሎም፣ ሰላም ሰላም፣ እግዚአብሔር ይመስገን። እንዴት ነሽ? ደህና ነኝ። ይቅርታ ስራ እየሰራሁ ስለነበር ነው በማንኮት እኔ ጋር ላይክ የጠየቀች ሰው የለም እስካሁን ድረስ ማለት ነው። ያው እኔ ያሰብኩታል የተወሰነ ሌላ የጠየቀኝ ሰው የለም። አንቺ ያሰብሽው በጣም ብዙ ብር ነው ነገራቸው። ታሪከ ሚስትሪዮ ሚስትሪዮ በጣም አሪፍ። እንዲህ አድርጊ፣ ለማሂ ንገሪያት እና ለማሂ ንገሪያት አንተነህ አንተነህ ጋ ያሉትን ነግሮኛል። ተወሰነ መረጃ አለኝ እና ኦኬ፣ አሁን የምታደርጉት ምንድን ነው? ኢትዮጵያ ያላችሁ እስቲ እንትና ማሂ ድጋሚ ንገርኝ ባንክ ቁጥርሽን። ከኔ የተሻለ ደሞዝ ያለው ሰው አለ? በጣም ሀብታም ሰው አለ፣ ማየው ሰው አለ። እና ይኸው ለሪፈረንስ እንዲያመቻችሁ የኔ የወር ገቢዬንም መናገር እችላለሁ። እኔ ያዋጣሁት 1000 ብር ነው። 1000 ብር እንግዲህ ለኢትዮጵያ ተማሪዎች ሲ ፕላስ ፕላስ ኮምፒውተር ፕሮግራሚንግ በአማርኛ ተጽፏል እና ወንድማችን ይህን ሁሉ ድካም አድርጎ እንዲደክሞበት እሱ መጽሐፉን ጽፎ እኛ ደግሞ መጽሐፉን ለትውልድ አለማድረስ በጣም ተጠያቂ ያደረገ ነው እና የባንክ ቁጥሯ የማሂ ማሂ ቁጥሩን ብትናገሪ እሺ፣ በድጋሚ ልንገራችሁ። ማህሌት ሰይፉ ነው ስሟ፣ ማህሌት ሰይፉ ፈለቀ። የባንክ ቁጥሯ 1526 1424። የዚህ ልጅ መጽሐፍ ዛሬ በትክክል ለወጣቱ መድረስ እንዲችል የሁላችንም የቤት ስራችንን መስራት አለብን ማለት ብዙ አይደለም። ሪሊ ለ40 ሺህ ብር ለ40 ሺህ ሰዎች አንዳንድ ብር ነው አዋጡ የተባላችሁ የሊንክዲን የኢትዮጵያ የስ ኢትዮጵያ የሊንክዲን ቤተሰቦች አንዳንድ ብር ብቻ ነው አውጡ የተባላችሁ። ኤኒዌይስ ለቁጥሩ አሁንም ለኢትዮጵያ ውስጥ ላላችሁት ነው የምናገረው 1526 1424 ማህሌት ሰይፉ። በዚህ ቁጥር የምትችሉትን አዋጡና የዚህ ልጅ መጽሐፍ ምናልባት አንዳንዶቻችሁ ዛሬ ነው የገባችሁት እና መጽሐፉ ወንድማችን ዮሐንስ አሁን እዚህ ቤት ውስጥ አለ። ሲ ፕላስ ፕላስ ኮምፒውተር ፕሮግራሚንግ የዩኒቨርሲቲ ማስተማሪያውን ኮርሱን ወደ አማርኛ ቀይሮ ለወጣቶች ለኢትዮጵያ ተማሪዎች ዝግጁ አድርጓል። ብዙ ተማሪዎች ይቸገሩበታል። ይህን ሲያስተምር ሲሰራ ያየው ነው። ራሱም ተማሪ ሆኖ ካየው በመነሳት ብዙ ተማሪ ቋንቋ ስለሆነ የሚቸግራቸው ለምን ቀለል አላደረግላቸውም ብሎ ጻፈ። ደን መጽሐፉን ከጻፈ በኋላ እንዴት ያዳርስ ማለት ነው። ፐብሊኬሽን ችግር ሆነ ወንድሞች፣ ፕራክቲካል ይሄ የገጠመን እና ኦኬ፣ ይሄንን የኢትዮጵያ ቤተሰቦች እንሞክር እስቲ በኛ ብለን ፈንድሬይዝ ማድረግ ጀመርን ማለት ነው። እዚህ አሜሪካ ሀገር ላሉት ለአንተነህ ነው ትሰጡት፣ ኢትዮጵያ ያላችሁ ደግሞ ለማህሌት 40 ሺህ ብር ነው የምናዋጣው። 40 ሺህ ብር ልጁ ያወጣውን ወጪ ሰጥተነው መጽሐፉን በነፃ ለኢትዮጵያ ወጣቶች ለማከፋፈል ከፈለጉ ወስደው ይሽጡትም
ዋናው ግን መጽሐፉ በነፃ መነበብ መቻል መድረስ መቻል አለበት። የታሰበው የነበረው በፔፐር ፕሪንት ቢደረግ ነበረ። ውድ ስለሆነ እንደዛ ማድረግ አንችልም። ፒዲኤፍ ቀይረን ኢንተርኔት ላይ እንለቀዋለን። በኢትዮጵያ ፔጆች፣ በኢሜይል፣ በምናምን ወጣቶች ማንበብ ይጀምሩ። ዊ ኖው ዛትስ ኖት ኢፊሽንት፣ ግን ቢያንስ ልጁ የድካሙን ፍሬ ትንሽ ፕሮግረስ ማየት አለበት ማለት ነው። ከዛም ደግሞ የበለጠ አሻሽሎ ፕሪንት አድርጎም በሌላ ህትመት ሊሸጠው ይችላል። እና ስቲል የኮፒራይት የራሱ ነው። እኛ እንደ ኢትዮጵያ ማክልም ብሎ ማህበራዊ ሚዲያ ላይ ከማድረግ ያለፈ የተለየ ምንም ክሌም የምናደርገው ነገር የለንም። ብር ያዋጣነውም ሰዎች እሱንም ከማበረታታት አኳያ ግን ትንሽ እንደ እውቀት ላይ ኢንቨስት ማድረግ እንደምታውቁት ብዙ ጊዜ የገንዘብ ላይ ምናምን አንሰራም። እንደ ኢትዮጵያ ግን እንዲህ አይነት ሀሳብ ሲመጣ ደግሞ ዝም ብሎ ማለፍ ስለሌለብን ነው። በጣም ከኛ ስትራቴጂክ ስራ ጋር ከኢትዮጵያ ስትራቴጂክ ሚሽን ጋር አብሮ መሄድ ጉዳይ አይደለም። መጽሐፍ ዚስ ዴይዝ ሁለት ሶስት ፓራግራፍ ማንበብ የሚያነብ ትውልድ ቁጥር እየቀነሰ ነው። ትላንት እዚህ አሜሪካ ሀገር ካለች አንድ በጣም ጎበዝ ሰው ጋር ስብሰባ ነበረኝና ስለ ኢትዮጵያ እየተነጋገርን ስትነግረኝ፣ አይደለም ሌላ ሀገር እዚህ አሜሪካ አለች፣ አብዛኛው ሰው መጽሐፍ ማንበብ እየተሆነ ያለው ኢሊትሬሲ፣ ይህ የማንበብና የመጠየቅ ኳሊቲ በጣም እየቀነሰ ነው ያለው። ወጣቱ በጣም በብልጭልጭ ነገር ድሪም ጆብ፣ አሁን የአንዳንዱ ወጣት ዩቲዩበር መሆን ምናምን ድሪም መሆን ጀምረዋል። እና እንደዛ አይነት ነገር ደግሞ ምን እመስላለሁ፣ ምን ላይክ ፊዚካል ነገሮች ላይ የበለጠ ማተኮር፣ በቃ የሆነ ሜካፕ በሉት የሆነ የራስን እንዴት ሆኖ መታየት ላይ የበለጠ ምን አስባለሁ፣ ምን አውቃለሁ ሳይሆን ምን እመስላለሁ፣ ሰው ከኔ ምን ያያል ብሎ መጨነቅ ብዙ ወጣቶች ላይ እንዲህ አይነት ነገር ኢሹ እየሆነ እንዳለ ነግራኝ። ስለዚህ እንደዚህ አይነት ጽሁፍን መጽሐፍ ጽፎ ምናምን ለትውልድ የሚያመጣው ኢትዮጵያዊን ደግሞ ማበረታታት ከኔና ከእናንተ ይጠበቃል ማለት ነው። እና ከአንተና የቤት ውስጥ ካለ የአሜሪካ ሀገሩን ውዴት ይሰጠናል። እኔ እስካለኝ ድረስ እስካለኝ መረጃ ድረስ ኢቭን የራሱንም ጨምሮበት ምናምን ሁለት ሰው ብቻ ከሱ ጋር ማለት ነው። አንዲት ያውም የኢትዮጵያ ዋና ከዚህ ፊት ሲደግፉ ያሉ የኢትዮጵያ ቦርድ አባላት ናቸው። እስካሁን እያወጡ ያሉት በጣም እንትን እላለሁ፣ ላይክ አይ ፊል ባድ። አንዳንዴ የእኛ ቦርድ አባላት ላይ በጣም ብዙ ፕሬሸር ነው እየመጣ ያለ እና እንደዛ እንዳይሆን አለ አይደል፣ ሌሎቻችሁም ትንሽ ትንሽም ብትሆን በማዋጣቱ ላይ ብትሳተፉ አሪፍ ነው ብዬ በዚህ አጋጣሚ ላስታውሳችሁ እወዳለሁ ማለት ነው። ብዙ አይደለም የምንጠይቀው፣ ሁሌም አንጠይቅም። ልክ አሁን የዛሬውን አይነት ስንጠይቃችሁ ልትሳተፉ ለማለት ነው። ማሂ የተላከ ነገር ካለ ትነግርኛለች ሴሽኑ ሲያልቅ እና ከወንድሜ አንተነህም የአሜሪካ ሀገሩን ሊነግረን አደርጋለሁ። ጥያቄ ካለ በእንትን ላይ እዚህ የዩቲዩብ ፔጁ ላይ ጻፉልኝ። የአካውንት ቁጥሯን ድጋሜ ልጻፍላችሁ 1526 14 14 ነው የባንክ ቁጥሯ። 1526 14 24 ማህሌት ሰይፉ። እስካሁን የተዋጣው 1800 ነው። እኔ 1000 ብር ነው ያዋጣሁት እና ኖሮኝ አይደለም። እኔ በጣም ብር የሌላቸው ከሚባሉ ተማሪዎች ውስጥ አንዱ ነኝ እና እንግዲህ የኢትዮጵያ አባላት ብዙ እንትን ያደርጋሉ ብዬ አሰበ። ዶክተር መሰረት ስለመጣሽ ደስ ብሎኛል። መግባት የምትች ከሆነ ለአድማጮቼ ባስተዋወቅሽ በጣም ደስ ይለኛል። ዶክተር መሲ ቢሰማሽ ከሆነ በጣም እዚህ ቅርብ ቀን ያገኘዋት ጎበዝ ኢትዮጵያዊት አለች። እዚህ አሜሪካ ሀገር መታለች እና ሪሊ ሪሊ ግድ የሚገርም አቅም ያላት ኢትዮጵያዊት አግኝተናል። ዶክተር መሲ የሚያመችሽ ከሆነ ዛሬ፣ ካልተመቸሽ ሌላ ጊዜ አስተዋውቅሻለሁ። ከፎረሙ አባላት ጋር ሊንክዲን ላይ እጅ በማውጣት ነው የምንነጋገረው። ምናልባት ከዚህ ፊት ተሳትፈሽ መታወቂ ከሆነ እጅ ስታወጪ እንድትናገሪ አደርጋለሁኝ። እሺ፣ አሁን ስላየሁሽ ነው ቤት ውስጥ እና አመሰግናለሁ እያዳመጣችሁ ላላችሁት። የወንድም ዮሐንስ ጉዳይ እንግዲህ ቁጥር በዛ አሁን በላኩላችሁ ቁጥር የምትችሉትን ያህል ላኩ እና በኋላ ሴሽኑ ሲያልቅ ምን ያህል እንደሄድን እንነጋገራለን። ያ ዚስ ቲንግ ኢዝ ኪኪንግ ሚ አውት።
እሺ ጓደ ማን ነበረ ወንድማችን? የዮሐንስን ጉዳይ እንመጣበታለን። ማይ ቀስ ብለን እንመጣበታለን። የዮሐንስን ሻሎም ጋር የምትመላክ የምትችሉ ወይ ደግሞ ሻሎም ከአንቺ በኩል ያለውን ለማሂ ኢንቦክስ አድርጊላት እና 10ም ቢሆን 5ም ይሁን 10 ንገሪያትና ወደ ብር ቀይራ ሪፖርት ለማድረግ እንዲያመቻት ማለት ነው። አውሮፓ ያላችሁ ለሻሎም ኢንቦክስ አድርጉና ሻሎም በቃ ወይ ከራስሽ ክፈይና እኔ 300 ዶላር ሰጥሻለሁ ምናምን ማለት ትችላላችሁ። ካፕታል እና አሁኑኑ እንዲነግሮች ነው ላይክ ማለት በፕሮሚስድ ዶኔሽን ማለት ነው። በአማውንቱ መሙላት አለመሙላቱን ለማወቅ እንዲያመችን በጣም አሪፍ። አሸናፊ አለ እዚህ ቤት ቀጠሮ ያሳዘኝልኝ ነበረ ለዛሬ የቀጠርኩት አይ ቲንክ እንግሊዝ ሀገር ነው። ኮሪያን ሀገር መሄድ ወጣት አለ እንግዲህ እኔ ብዙ ጊዜ ስጠይቁኝ እዚህ ነው ምልካችሁ። እሺ ወደዚህ ማደርግበት ምክንያት ሌላ ጊዜ መመለስ አልችልም። ቅዳሜ ቅዳሜ በዚህ ሰዓት ብዙ ሰዓት ቁጭ ብለው እኔ ጥያቄ ለመመለስ ያቸኝ ሌላ ጊዜ በየሰዓቱ እየገባው ማአት ጥያቄ ስለሚመጣ የእያንዳንዱን ወጣት ለየግል ከማስተናገድ እዚህ ጋር ሰብሰብ አድርገን እዚህ ፕላትፎርም ላይ እንድትጠይቁ ነው እያደረኩ ያለው እና ጥያቄ ጠይቃችሁኝ የነበራችሁ ወጣቶች አብዲሳ አለ። አብዲሳም ጠይቃኛል መሰለኝ ለቅዳሜ ብዬ ቀጠሮ የሰጠኋቸው ዚስ ዘ ታይም ይህ ነው። አሁን አይኖሩ ወይ በኋላ ደግሞ ይመጣሉ። ኦኬ እያየሁ አይደለም። እና ትላንት የነበረው ሜንተርሺፕ በጣም አሪፍ ነው የነበረው። የአውሮፓ ሜንተሮች አሁንም የፊታችን አርብ ዕለት አውሮፓ ያላችሁና ወጣቱ ሜንተር ማድረግ ዊሊንግ ሆናችሁ ሳይን አፕ ያደረጋችሁ የፊታችን አርብ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1:30 2 ሰዓት ጀምሮ እንገናኛለን። ሜንተሮቹን ማስተዋወቅ ነው የነበረው። አሁን ሻሎም፣ አሌክሳንደር፣ ጌትነትና ሜሮን እነኚህ አራቱ ራሳቸውን ፕሬዘንት አድርገው ወጣቶች ኦልሬዲ ከማጋ መስራት እንደሚፈልጉ ኮንታክት አድርገውኛል። በተለይ ጤና ነክ ሙያ ላይ ያሉ ሜንተሮች አልነበሩም እና እባክህ እንደዛ አይነት ሰው ፈልግልን ያሉ አሉ። አውሮፓ ያላችሁ በድጋሚ የፊታችን አርብ ዕለት እንትን እንገናኝ የኢትዮጵያ ቴሌግራም ግሩፕ ላይ ማለት ከሜንተሮች ጋር ከሜንቲዎች ጋር ለመገናኘት ራሳችሁን ለማስተዋወቅ እና ወጣቶቹ እናንተ ከእናንተ ሰምተው ኢፍ ዩ አር ዘ ራይት ፐርሰን ቱ ቢ ዘር ሜንተር እናንተን እንዲመርጡ የምረጡኝ ቅስቀሳ ነው እየተደረገ ያለ እና ይህንንም ልንገራችሁ ብዬ ነው። ሜንተርሺፕ ጋር በተያያዘ እና አብዲሳ የለም፣ አሸናፊ የለም፣ እንደገና አብደላ የላችሁም። ሶስታችሁ እናንተ እድል ሰጥቼ ፕሮግራም ይዤ ነበረ እና ወደ ሳይድ ዋና ዋና የምላቸው ነጥቦች አቅርቤ ያለው እና ሌላ እንድንወያይ የምትፈልጉት ሀሳብ ካለ አስተያየት ካላችሁ ብሰማ ደስ ይለኛል። ባለፈው ሳምንት እንደምታውቁት እነ ለሚጋን የነበርነው ትንሽ ሴሽኑን እንትን ለማድረግ አስቸግሮ የነበረ አይ ዶንት ኖ ዋይ እንግዲህ እነ ለሚ የግራድ ስቶክ አላቸው ነገ ነገ እዛም ተገኝታችሁ በርቱ እንድትሏቸው ደግሞ በዚህ አጋጣሚ ችግኞቹን ውሃ ማጠጣት ያልነውን እንዳትረሱ። ችግኙን ውሃ ማጠጣት አንድ ፎረም በጣም ከታወቀ በኋላ ትልቅ ከሆነ በኋላ አንድ ሰው ከተሳካለት ትልልቅ ቢዝነስ ከጀመረ በኋላ ሳይሆን ከታች እየመጣ እያለ በርታ ማለት ማገዝ፣ መኮትኮት፣ መለማመድ አለብን። እኛ ችግኙን ውሃ ማጠጣት ዛፉን ነው ውሃ የሚያጠጣው። አብዛኛው ሰው ታዋቂ የሆነ ሰው ጋ ነው የበለጠ ድጋፍ የሚያደርገው ምናምን ትልልቅ ተቋማት ጋ ነው ብዙ ጊዜ ምናየው ፔጆች እንኳን ላይክ እና ሀሳቦችን ከታች ጀምሮ ማሳደግ መለማመድ አለብን። ኢትዮጵያውያን ብልጥ መሆን አለብን ማለት ነው። ለእኔ አሁን የለሚን አይነቶች የእነ አሸናፊ የእነ ልጅ አለም ሁሉ እነኚህ ለምሳሌ ዶክተር ዳንኤል በጎ አድራጎት አዲስ አበባ ውስጥ በቃ ብዙ እንትን እያሉ እየታገሉ እንደሆነ እና እንዲህ አይነቶቹን በርቱ ማለት ማበረታታት፣ ችግኞችን ውሃ ማጠጣት የምንለው ይሄንን እንጂ በኋላ እነሱ በስንት እንትን ካደጉና
ከታወቁ በኋላ እንትን ማድረግ ድጋፍ ማድረግ ወር ምናምን እነሱ በራሳቸው መሄድ ይችላሉ በዛ ሰዓት ማለት ነው። እና ስለዚህ ለሚ ፕሮግራም ላይ ተገኝታችሁ በርቱ እንድትሏቸው እንድታግዟቸው በዚህ አጋጣሚ ላስታውሳችሁ እፈልጋለሁ። ሌሎቻችሁም ብትሆኑ ደግሞ እንዲህ አይነት ፕሮግራም ብዙ ያለ እንዳይመስላችሁ፣ በግልጽ የወጣቱ እንትን ላይ ያተኮረ። ለምሳሌ አንድ ፕራክቲካል ነገር ልንገራችሁ፣ አስታወስኩ ጭራሽ በጣም መናገር እየፈለግኩ ነበር። ሲቪ የምንለው ማለት ነው። ሲቪ ላይ ስኪል የምትላለች ብዙ ጊዜ ማናስተውለው፣ አብዛኛውን ጊዜ ምናልባት ስራ አመልክተህ ልትቀጠር የምትችለው ቢኮዝ ዩ ሃቭ ስፔሲፊክ ስኪል ዛት ስፔሻሊቲ፣ በዛ ሙያ የተወሰነ ስኪል ስላለ መስራት ስለምትችል። አብዛኛው ወጣት ግን ሲቪ ሲባል በዋናው ነገር አንደኛ ችግር እየተፈጠረ ያለው ከአሰልጣኞች ከኢምፕሎይቢሊቲ ስኪልስ በሉት አጠቃላይ ጆብ ሬዲነስ ዋሬቨር ስልጠና እየሰጡ ያሉ ተቋማት ብዙ ነገር እያሳሳቱ ነው ያሉት። እኛ ይህም ስህተት ምንድን ነው፣ ወጣቱ ትንሽ ተነግሮት ይገባዋል ብሎ የማሰብ ነገር አለ። ኦር አጠር ያለ ነገር ጊዜ መመደም አለ። ሲቪ የአቶ ፍቃዱ ረታን ሲቪ ቢያዩ እነኚህ ልጆች፣ ሲቪ ማለት ይሄ ነው። መጀመሪያ ላይ የፐርሰናል ኢንፎርሜሽን አለው፣ ከዛ ኤጁኬሽን አለው ኦር ወርክ ኤክስፒሪየንስ አለው፣ ከዛ ላንጉጅ ስኪልስ አሉት፣ ከዛ ትሬኒንጎች አሉት፣ ከዛ ስኪልስ ሜጀር ስኪልስ ኮምፒውተር ስኪልስ ኦር ቴክኒካል ስኪልስ ኦር ኮኦርዲኔሽን ስኪልስ ኢንተርፐርሰናል ስኪልስ ልትሉ ትችላላችሁ። ከዛ በኋላ ሾርት ኮርስስ አሉት፣ ኮንፈረንሶች አሉት፣ ሪፈረንስ አለው ምናምን ብለህ ታሳየዋለህ የራስህን። አብዛኛው ወጣት ዘንድ ምን እንደሚያደርገው ቺን ቲዎሪ ካየ በኋላ ያየውን ነው ኮፒ የሚያደርገው። የአንዲት ወጣት ያየሁት ምንድን ነው፣ ወጣቷ የሕክምና ሙያ ተመራቂ ነው። ስራ ሊሰጣት የሚችል ሰው አግኝተን የእሷን ዶክመንት ካገኘን በኋላ ሳየው ስኪል ይልና ማይክሮሶፍት ወርድ፣ ፒክቸር ኤዲቲንግ፣ ግራፊክ ዲዛይን ምናምን የሚለው ቂቶ ኮምፒውተር ሳይንስ ነው የተማረችው ወይስ የጤና ባለሙያ ናት? ዘን ስጠይቃት ምን አለች? እኔማ የጤና ባለሙያ መሆኔን ያውቃሉ ብዬ ተጨማሪ ነገር መናገሬ ነው ያለችው ማለት እና ሲቪ ራይት ቢንግ ላይ ለምሳሌ ሲቪ ስትጽፉ ኤግዛክትሊ ከሲቪ ጋር በተያያዘ የእናንተ እንትን ብታደረጉ ምንድን ነው ስራ ብትቀጠሩ ብትሰሩ የምትችሉት ስራ ምንድን ነው? እዛ ስፔሲፊክ ለምሳሌ ብለድ መውሰድ ይችላሉ። ሌትሳይ የሴል ካውንት ማድረግ ይችላለሁ። ሌትሳይ ምንድን ነው የሚባለው ሲቲ ስካን ኦር ዋቴቨር የጤና ሙያ የሚፈልገው እንጂ ማይክሮሶፍት ወርድ ላይ መስራት ኦር ፒክቸር ኤዲት ማድረግ ግራፊክ ዲዛይን መስራት እኔ እየቀጠርኩ ያለሁት የኮምፒውተር ሳይንስ ባለሙያ ወይም ደግሞ ሶፍትዌር ኢንጂነሪንግ ባለሙያ አይደለም የጠየቅኩት፣ የጤና ባለሙያ የጠየቀው። መጀመሪያ በጤናው ዘርፍ ላይ በአንተ ሙያ የተመረቀ ምን ምን መስራት ይችላል ዘንድ እዛ ውስጥ አንተ የምትችለው የትኛውን ነው ኢንክሉዲንግ ኮምፒውተር፣ ኮምፒውተር ብትጨምርበት ምንም አይደል፣ ኮምፒውተር ለከ ነገሮቹ አሁን ኤቭሪ ምን ሆኗል። አሁን ዝም ብዬ ሳይ ይሄ ማርኬቲንግ እና የግራፊክ ዲዛይን እና ሶሻል ሚዲያ ምናምን አይነት ማርኬቲንግ የኤቭሪበዲ ቢዝነስ ሆነ አይነት ነገር ደግሞ ይህንን እችላለሁ ብሎ ሁሉን ነገር ማህበራዊ ሚዲያ ላይ ብቻ አድርጎ የማሰብ ነገር ሙያ እየተዘነጋ ነው ማለት ነው። በተማርከው ፊልድ ኦፍ ስተዲ ምንድን ነው መስራት የምትችለው? በአንተ ፊልድ ከሌላው ሰው ልዩ የሚያደርገ ምንድን ነው? ያንን ሙያ ስለሰለጠንክ ይሄን መስራት እችላለሁ በሙያዬ። ደንብ ውሰድ ለምሳሌ የጤናው የላብራቶሪ ባለሙያ ከሆንክ ለምሳሌ ምን ምንድን ነው ኢፍ ፐብሊክ ሄልዝ ባለሙያ ምንድን ነው ከሌሎቹ ልዩ የሚያደርግ? ኦር ኢፍ ዩአር አግሪካልቸራል ኢኮኖሚስት ኦር ኢፍ ዩአር ሎየር ምንድን ነው ማድረግ የምትችለው? ማንም ማያደርገው በዛ ሙያ ብቻ የሰለጠነ ሰው ቢያደርጋቸውን በደንብ ለይተ ሲቪ ላይ ማስቀመጥ ነው። እንዲህ አይነት ክፍተቶች ያለው ያይቅ እና ያሰለጠን ሊመስለን ይችላል። በቃ አሁን ሲቪ ራይቲንግ ወር ምናምን ብዙ ሰው የሚያውቀው ሊመስላችሁ ይችላል። እመኑኝ ግን አብዛኛው ወጣት አሁንም በትክክል ስለዚህ ኢዲት መደረግ አሁን ዋናው እዚህ ኤሪያ ስታሰለጥነው አደራ ቲዎሪውን መንገድ ሳይሆን የእያንዳንዱን ወጣት ሲቪያቸውን እና አፕሊኬሽን ሌተር አንድ ልምድ ያለው ሰው ማንበብ አለበት። ሁለተኛ ኢዲት መደረግ አለበት የጻፉት። ሶስተኛ ነገር አንድ የተጻፈ አለቀ ማለት አይደለም። ብዙ ወጣት የሚሳሳተው ምንድን ነው? ሲቪውን አንድ ያዘጋጀ አፕሊኬሽን ሌተሩን አንድ ያዘጋጀ ስም እየቀየረ የሚልከው ስም እየቀየረ ብቻ የሚልከው ማለት አይሆንም።
መጀመሪያ ጆብ ዲስክሪፕሽኑን ማንበብ አለ። የወጣው ማስታወቂያ ምን ምን እንዲሰራ ነው የሚፈልገው? ለማስታወቂያው እንዲያመች አድርገህ አስተካክለ በየጊዜው አፕዴት እያደረግ ማስገባት አለብህ። ግን አብዛኛው ወጣት ይሄን አያደርግም። አደራ አደራ ባካችሁ፣ ወጣቱ ሲቪ፣ አፕሊኬሽን ሌተር፣ ጆብ ኢንተርቪው ምናምን የሚባሉ ነገሮችን በትክክል እየሰለጠነ አይደለም። ጆብ ሬዲነስ ብዙ እኮ ተቋማት አሉ። አያለው አንዱ ምረዳ አሁን ባለፈው ምናልባት ሰምታችሁ ሊሆን ይችላል። አጭር ጊዜ መመደብ ነው ለሆነ ለምሳሌ ሲቪ ብቻ ስለ ሲቪ ብቻ ማሰልጠን 30 ወጣት የምታሰለጥን ከሆነ ቢያንስ 3 ቀን 4 ቀን ያስፈልጋል። በብዛት የምናየው ግን በግማሽ ቀን ነው የሚጨርሱት። ግማሽ ቀን እንኳን አያሰለጥኑም። ዋን ዌይ የሆነ ቲዮሪ መንገር ማለት ነው። ቲዮሪ አይደለም ወጣቱ ያጣው፣ ፕራክቲካሊ ሰርቶ የሰራው ስራ ላይ ፊድባክ ሰጥተው ብቻ ለስራ ማመልከቻ ከማስገባታቸው በፊት የሚያይላቸው ሲስተም ሊዘጋጅ ማለት ነው። ምን አለ አንድ ትዝ ይላቸዋል፣ ባለፈው 100 አካባቢ ሲቪ አንብቤ አለ አንድ ሻለ ያለ ሳላገኝ ወጣሁ። ዛትስ ትሩ። እንደዚህ አይነት ነገር ሊገጥም እንደሚችል ገምታል። ለምን ወጣቶች ጆብ ዲስክሪፕሽን አይተው ስፔሲፊክ ስኪል አይተው አይደለም ሲቪ የሚጽፉት። የሆነ ጊዜ አንድ ኮንፈረንስ ላይ ወይም አንድ ስልጠና ላይ ያገኟትም ኮፒ አድርገው ነው የሚመጡ። አብዛኛው ስራ የሚፈልግ ወጣት ማለት ነው። እና ይህንን እንድታስቡበት እፈልጋለሁ። ወንድሜ አንተን ሀይች ያለው ቤት ውስጥ እና አንተም እንትንም ብትነግረን ብሩ ስንት ብር ደርሷል የሚለውን የዮሐንስን አሁን የማህሌትን የተወሰኑ ሰዎች ጠይቀውኛል። አካውንቷንም ልክ ያለው ቴንኪዩ 200 ብር ተልኳል ከእህታችን ከነይማ እጅግ እናመሰግናለን። ከሀረር ቴንኪዩ። አንተን አለ ይሰማሃል? ነገር ትችላለህ? አንተ ፎቶ ይታየኛል፣ ድምፄ ይሰማ አይሰማ እርግጠኛ አይደለሁም። ወንድም አንተን አለ? አዎ አንተን አለ። አንዴ ወደ እንትን ላምጣው፣ አንዴ ቆይ፣ አንተ ጠብቀኝ። ወደ ስልኬ ሳደርገው በደንብ ይሰማል ያንተ ድምፅ እንትን ለሚያዳምጡ በነገራችን ላይ 126 ሰው ነው እስካሁን ጆይን ያደረገው። ብዙ ሰው እየመጣ ነው ወደ ፔጁ ቶሎ ቶሎ መልክቶቻችን እንድናደርስ። ወንድም አንተ ነገ ሄ ሰላም ሰላም፣ እግዚአብሔር ይመስገን። አፕዴት ላድርግ። ምን አደረገ? አፕዴት ላድርግ። ምን አፕዴት ላድርግ? እና የነበረው ፕሮግረስ ለእንትና ማህሌት ጋር 1800 ወጣ እና ሻሎም ጋር ሻሎም አንድም የለም ነው ያለችኝ አይደል? ሻሎም ስንት ነበር አለ ያልሽኝ? ሌላ ሰው የለማ ከአንቺ ውጪ ማንም ያናገረኝ የለም። አውሮፓውያን በጣም ኩራት አብዝተዋል እያለች እና አንተን አንተ ጋር እንዴት ነው ፕሮግራም እና አንተም እንትን ስትነግረኝ ስልክ ቁጥር ለዜል ላይ ኦኬ የኔ 6514427 ይጠፋል። እኔ ሁሌ ነው ምረሳ። የኢትዮጵያውን ማስታወስ ነው የሚቀለኝ። የድሮ 0986 ምትሏቸው ነው ማስታወስ። የአንተነህ ልንገራችሁ። አንተነህ እዚህ አሜሪካ ሀገር ነው ያለው። ጎበዝ ነው፣ በጣም ጎበዝ ወንድማችን። ወጣቶችን እጅግ እያገዘልን ያለ እና የምንተማመንበት ብዙ ጊዜ ወጣቶችን ሜንተር ያደርጋል። በተለይ በሳይንስ ኤሪያ እሱ የፊዚክስ ባለሙያ ነው፣ ከአዳማ ነው። ማቴሪያል ሳይንስ እና ለሚም ማቴሪያል ሳይንስ ነው። ብዙ የማቴሪያል ሳይንቲስቶች ጎበዞች አሉ የኢትዮጵያ ቤት ውስጥ፣ በዚህ አጋጣሚ እንድታውቁ እና ለወንድማችን ዮሐንስ የመጽሐፍ ህትመት ሲ ፕላስ ፕላስ ኮምፒውተር ፕሮግራሚንግ በአማርኛ ጽፎ ዝግጁ አድርጓል። መጽሐፉን ቶሎ ለወጣቶች በነፃ በማህበራዊ ሚዲያ ክፍት ለማድረግ ለእንትና ለዮሐንስ ለዚህ መጽሐፍ ያወጣውን ወጪዎች 40,000 ብር አካባቢ እያዋጣን ያለ ነው እና ወንድማችን አንተነህ የአሜሪካን ስራ ነው የሚያስተባብረው። ስልክ ቁጥሩ 651 424
2735 አሜሪካ ሀገር ያለው በዜል ላኩለት። አሁኑኑ አዋጡ። ኖ አላችሁ ገንዘብ በደንብ እንዳላችሁ አውቃለሁ። እዚህ ቲክቶክ ላይ ያላችሁ ምንድን ነው አንበሳ ነው ዝሆን ነበር የሚሰጠው ቲክቶክ ላይ? ትቀልድ ነው? አውሮፓ ወይም ደግሞ አሜሪካ ያሉን ያሳዩን በሆነ ምልክት እዚህ ያላችሁ እና ማንም የበለጠ ነው እኔ እና እስኪ እዚህ ቤት ያላችሁ ሁለት ሰዎች ምናልባት ማድረግ የፈለጉ ይሆናሉ። ለእነሱም ላስገባና የዮሐንስን ጉዳይ አሁን ሙሉ መጨረስ ነው የፈለግነው። ስለዚህ የአንተን ስልክ ቁጥር 651-424-2735 ደሜ ገብረ ኢየሱስና ሙስጠፋ፣ መጀመሪያ ሙስጠፋ ከዛ ወደ ደሜ እንሄዳለን። ሌሎቻችሁም ተዘጋጁ። ሀገር ውስጥ ኢትዮጵያ ሀገር ውጭ አይባልም። ያለንን አምስትም ትሁን አስር ዝም ብሎ መላክ ነው፣ ሲደማመር ብዙ ብር ስለሚሆን ማለት ነው። እኔም 1000 ሪሊ ኖሮኝ አይደለም፣ 1000 ብር ምን አላት ምናምን ብትል ይገባኛል ለምን እንደዛ እንደምትሉ፣ ግን እመኑኝ ደግሞ ቫሊዩ አለው ማለት ነው። የብር ብዛት አለም እኛ የምንቆጥረው ሚሽን ውስጥ መሳተፋችንን ነው እንጂ አዎ ከላይ ይሄን ያህል ብር አዋጣው ምናምን የሚል ትል እናደርግ አይደለም፣ ለማበላለጥ አይደለም። ሁሉ ነገር ሰው ያለውን ያህል ነው የሚሰጠው። እና ዋናው ነገር ይሄ ሲ ፕላስ ፕላስ ኮምፒውተር ፕሮግራሚንግ ብዙ ደክሟል ልጁ፣ እያመመ ሁሉ መጽሐፉን እንደጻፈ ነው የሰማ ነው። እና ለእሱ ሞራል፣ ወጣቱ ደግሞ እንዲህ አይነት ኤሪያ ላይ በተለይ እንዲገባ ማበረታታት አኳያ ነው ማለት ነው። ገንዘብ አይደለም እዚህ ጋር ዌር ሪሊ ሰፖርቲንግ ማንበብና መጽሐፍን፣ በተለይ መጽሐፍ የሚጽፉ ሰዎች መበረታታት አለባቸው ከማንም በላይ ማለት ነው። በጣም ቻሌንጂንግ ነው፣ ምክንያቱም ትውልዱ ኢዚሊ ፒክ እያደረገ አይደለም። እንዲህ አይነት ቀላል ቀላል ፈን አካባቢ ነው ሰው ኮሚት የሚያደርገው እና እናውቃለን ይሄንን፣ ለዛ ብለን ነው። ስለዚህ ሙስጠፋ ይሰማሃል? ዋይ ሄሎ ሙስጠፋ፣ ስኮላርሽፕ አስፓይራንት ይላል። ዛሬ ደግሞ አጀንዳው ለአንተ በጣም ነው የሚሆነው፣ ስኮላርሽፕ ድሪም ነው። አይተው ከሆነ ይሰማሃል ሙስጠፋ? ሙስጠፋ እየሰማው አይደለም። አሁን ይሰማል። እንዴት ነው ሙስጠፋ? ደህና ነህ? ቴንክ ዩ ቴንክ ዩ። እኔም ደስ ብሎኛል፣ ድምፅህን ሳይ በጣም ጉልበት ያለው ድምፅ። ቡና ምናምን ጠጣ መሰለኝ። ቡና ሳይሆን ውሃ ነው የምጠጣው። ጎበዝ ጎበዝ። የት ነው ያለው? አሁን አዲስ አበባ ነኝ። በጣም አሪፍ። እሺ እንስማ ሀሳብህን። እሺ ጥሩ ጥሩ። ስለመጣሁ በጣም ደስ ብሎኛል። ብዙ አመት ነው እንትን ኮድ አድርጌ እንትን ያደረኩት ብዙ ልጆቹ ስትረዳ ያለው እና ቤት ላገኝ ብዬ እንደው ከአንዱ ጓደኛዬ ጋር ተነጋግረን ወደ አንተ ፎርዋርድ አደረገኝ። አንተ ፍሬንድ ስለነበርክ የኔ ፍሬንድ ስለነበርክ በዛው እንትን አደረኩት። ምንድን ነው መሰለኝ የሆነ ኮምፒቲቲቭ ስኮለርሽፕ የአይርላንድ ጎቨርንመንት ኦፍ አይርላንድ ኢንተርናሽናል ስኮለርሽፕ ፕሮግራም የሚባል አፕላይ አድርጌ ነበር እና 60 ሰው ብቻ ነው ስኮለርሽፑን ማግኘት የሚችለው እና ሎ እንደምንም ስትሮንግ ሴት ምናምን 60 ውስጥ ገባው ደሳለኝ። ግን ስኮለርሽፑን ለመወራለት አይደለም ያን ጊዜ በጣም ፉሊ ፈንድ ነው ሲል ነበረ ነበረ የሚያደርገው ስኮለርሽፑ ፉል ቲቲሽን እና የአንድ አመት ማስጠት ወጪን እና የተወሰነች 10,000 ዩሮ ስቲፔንድ ይሰጠናል። ከዛ ውጭ ፍላይ ቲኬት፣ ቪዛ ፕሮሰስ ምናምን ኢንክሉድ ያደረገው። አሁን ተጨንቄ ወደ አንተ የመጣሁበት አንደኛው እኔ አይርላንድ የሚያውቀው ሰው የለኝም። ከሀገርም ከዱባይ አረብ ሀገር ውጭ ሌላ ኢሮፕ ምናምን ሄጅ ያላት። እሺ ሁለተኛ ደግሞ ስኮለርሽፑ በቅርብ ከትናንት ወደ ላኩልን ሳሰቡ እንትኑን ለሁለት ወር የሚሆናቸው ከንድ ይዛቸው ነው አለ። ኦኬ ዛት ሚንስ ቶሎ አይሰጣቸውም። ያቺ 10,000 ብር ከዳውን አድርጎ አንድ ሰምስተር 5,000 ዩሮ ይሰጡናል። ከዛ ሁለተኛ ሰምስተር 5,000 ዩሮ ይሰጡናል ማለት ነው። የራስ ስቲፔንዶ ትምህርቱ በነፃ ነው። ትምህርቱ በነፃ ነው። በቃ የኔ ወሬ ይችን ሁለት ወር የማያውቀው ሰው የለኝም። እንደምንም ብቻ ጓደኞችም እያገዙኝ ነው። የት ከተማ ነው?
አይርላንድ ይቻል ዱብሊን ሲቲ ናት። አይ ኢንዲፔንደንት ኮሌጅ ይባላል። እኔ አድሜት የሚያደርጉ በቃ እዛ የምናደርገው ምንድን ነው? አይ ቲንክ አየርላንድ፣ ስኮትላንድ ዶክተር ወገኔ አሉ። እኔ የመጀመሪያ ነው እንዲህ አይነት ጥያቄ የመጣው አንተን ከዶክተር ወገኔ ለምንም አድርገው ዶክተር ወገኔ ማኔጅ ያድርግ። በቃ ከየስ ኢትዮጵያ ከየስ ኢትዮጵያ ከየስ ኢትዮጵያ አንተ ጋር ልከውኛል ትላል። ከአንተ የተሻለ አቅም ያለው ሰው የለንም እለዋለሁ። እና አሁኑኑ ያንተን ኮንታክት እኔ ለዶክተር ወገኔ ልካለሁ፣ ያንተንም ለሱ ልካለሁ። እና አንተ ማድረግ ያለብህ ግን ሌሎች ደግሞ ይኖራሉ ኢትዮጵያውያን። እኛ አሁን እኛ ያደረግነው ልንገር፣ ብድር ነው የምንጠይቀው። ብድር እንቀበላለን፣ ብድር እንወስዳለን። እዛ ካሉት አብዛኞቻችን እዛ ብድር እንወስዳለን። እዛ ሲከፈለን እና ብዙ ብር አለ ማኔጅመንት እየላኩልህ ነው። የአንተን ለዶክተር ወገን እየላኩ አይ ቲንክ ዩ አር ጉድ ኮንግራት ስላገኘ በጣም አሪፍ ነው። እና ያው ይሄን ያህል በጣም አሪፍ የዶክተር ወገኔን አሁን እሱ ብቻ ማውቀው እሱ ጥሩ እንትን ስላለው እዛ እሱ ያለበት ኢንድበርግ ነው ያለው። ኢዝ ስኮትላንድ ኦር አይርላንድ? አም ኖት ሹር አየርላንድ ቦርደር ኦፍ ዩኬ ነገር ማለት ነው። ያ እና የአንተን ኮንታክት ላይ ዶክተር ወገኔ ልክ ያለው የኛ ይኖራሉ። ምንም ክራይሲስ የለም። ወይ አንተ ብቻ ብዙ አትጠብቅ። እሺ የዛሬው አጀንዳ አሁን ይኸውልህ ስኮላርሺፕ ምናምን ሲደርሰን በጣም ደስ ይለን የለ እና የሚቸግረን አይመስለንም፣ ግን ብዙ ችግር ነው ያለው። መዘጋጀት አለብህ ለሚገጥሙ ነገሮች ምናምን ለን አሁን ስትሄድ እዛ በጣም ሀብታም ብትሆን ይመስላቸዋል ሰዎች። ብር ላክልን ይሉሃል ምናምን እና ብዙ ብዙ ቃል አትግባ። እሺ ብዙ ቃል አትግባ እና የዶክተር ወገኔ ልኬልሃለሁ። እነዚህ ደግሞ ሳምንታዊ ፕሮግራም ላይ የገባ ደግሞ ለኢትዮጵያ ስፖንሰር ማድረግ አለባት። በቃ ልኬልሃለሁ፣ ልኬልሃለሁ። አትገባ ሌላ አጀንዳ አሁን አንተ ጋር የተላከ አለ? አንተ አሁን የላኩ አሉ። አሁን ከገባ $100 ነው ያለው። የምንፈልገው 500 አካባቢ ነው። ማሂ አለች። አንድ የዶክተር መሲ ጠብቂ። ማሂ አለች። ማሌት ወተሻ ምናልባት የተላከ ኢትዮጵያውያን ስለሚፈትን ለብዙ መቆየት የለበትም። ብዛቱን ለማወቅ ማሂ የጠራ እንትኑ አንተነህ ቁጥር የነገርኳችሁ ቁጥሩ የሀገር ቤቱ የውጭዎቹን ያነቃቃል ብዬ ነው። 651 424 2735
የአንተ ነህ የዜል ቁጥር 651 424 27 35 አሜሪካ ሀገር ያላችሁት። አውሮፓ ያላችሁ ደግሞ ሻሎምን ነው የምታናግሩት። እና ማሂ እንዴት ነው ፕሮግረሳችን? እስካሁን ሁለት ገብቶልኛል። ያጠየቀ አለ? እስኪ አንድ ቼክ ላድርግና መልሼ እነግርሃለሁ። የዶክተር ማሂ ይቻላል ችን አጀንዳ እንጨርስና ወዳችን ሄዳለን። ወንድሜ ካሲም በዋሄድ እንደምን አላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? የኢትዮጵያ ሶፍትዌር ዩአር እግዚአብሔር ይመስገን። እንዴት ነው ወንድማችን? የባለፈው መጽሐፍ የሚታተም መጽሐፍ ነበር። ኮምፒውተር ፕሮግራም ወንድማችን ፍራንሲስ ለዩኒቨርሲቲ ተማሪዎች የጻፈው መጽሐፍ ለአንድ ግራጁዌት ተማሪዎች የመጀመሪያ ዲግሪ ኮምፒውተር ሳይንስ ተማሪዎች ሲ ፕላስ ፕላስ የሚባል ኮምፒውተር ፕሮግራሚንግ መሰረታዊ ኮርስ ይወስዳሉ። ብዙ ጊዜ እንደሚቸገሩ ነው የሰማ ነው፣ በቋንቋ ምክንያት ማለት። ከዛ ምን አደረገ? ይህን መጽሐፍ አማርኛ ተርጉሞ ዮሐንስ እና ተርጉሞ ግን ህትመት የሚያትምለት አካላቶ ተቸገረ ከጻፈው በኋላ ማለት ና አሁን እዛ 40,000 ብር አካባቢ እሱ ያወጣውን ወጪ መልሰንለት መጽሐፉን በነፃ በኢትዮጵያ ፕላትፎርሞች ሼር ልናደርገው አሰብን። ይህን እያግና ብር እየተዋጣ ነው ያለው። ሀገር ውስጥ ያሉት ማህሌት ነው የሚልኩት። የእሷ ባንክ ቁጥር 1526 14 24 ነው። አሜሪካ ያሉት ደግሞ ለአንተ ነው፣ በዜል ነው የሚልኩት። ቁጥሩ 651 424 27 35 ነው። አውሮፓ ያሉት ደግሞ ሻሎምን ያናግራሉ። ይህን አለመስራት ለኢስ ኢትዮጵያ በጣም እንደ ትልቅ ክፍተት ስላየን ማለት ነው። ምክንያቱም ትውልድ እንዲያነብ እንፈልጋለን፣ በተለይ መጽሐፍ የሚጽፉ ሰዎች እንዲበረታቱ እንፈልጋለን። እና ይሄ ወጣት ደግሞ ጽፎ ጨርሷል። 3 ዓመት አካባቢ እጁ ላይ ቆየ ማለት ህትመት ሲፈልግ ስለዚህ እኛ አንዴ ወደ እኛ አቴንሽን ከመጣ በኋላ ቢያንስ በምንችላት አቅም ሚኒመም የሚባለውን ወጪ ከበር አድርገን መጽሐፉ በፍጥነት ለልጆች በነፃ እንዲከፋፈል ምናልባት ገዝተው መጠቀም ስለሚከብዳቸው ከኢንተርኔት ዳውንሎድ አድርገው ያንብቡ። በኢንተርኔት ዳውንሎድ አድርገው በነፃ እንትን ልናደርግ ነው። ግን እሱ የተሻለ አሻሽሎ አትሞም ሊሸጠው ይችላል። ኦር ሌላውም ሰው ከፈለገ አትሞ ይሽጡት። ዊዶ ማይ ዋናው ግን መጽሐፉ አንዴ በነፃ ይውጣ፣ ይለቀቅ፣ ከሱ እጅ ይውጣ። ለኢትዮጵያ ፎረም አባላት እና ለኢትዮጵያ ዩኒቨርሲቲዎች እኔ የተለያዩ ኢሜይል ግሩፖች ስላሉ በዛ ኢሜይል ግሩፕ ሼር አደረገዋል። እናንተም ሼር በማድረግ ትተባበራላችሁ እና ለአሁን እቺ የሆነ ማትፈልጓት አንድ 10,000 ብትሁን 100,000 ብር ያለችውን አዋጡ እና እሷን ጨርሰን እንውጣ ነው እየተባለ በጣም ደስ ይላል። ግን ምንድን ነው አንትኑ የመጽሐፍ እሱ ምንድን ነው የሚያገኘው? ኖ ምንም አያገኝም። እኛ ምንም አናገኝም። 40,000 ብር እንሰጠዋለን። ወደ እኛ እንዲለቀው 40,000 ብር እንሰጠዋለን። አሁን በማህሌት እጅ ነው የሚሰበሰበው። ማህሌት 40,000 ብር ዝግጁ ሆኖ እሷ ጋር ሲደርስ እኛ ብሩን እሱ አካውንት ላይ እናስገባለን። እሱ መጽሐፉን ለእኛ ይሰጣል። እኛ መጽሐፉን ፒዲኤፍ ኮፒ በኢትዮጵያ ፕላትፎርሞች በሙሉ እና ለኢትዮጵያ ዩኒቨርሲቲ መምህራን ምናምን እንልካለን። ግን ሶፍት ኮፒ ነው። ፕሪንት ማድረግ የሚፈልጉ ፕሪንት አድርገው እንዲጠቀሙ፣ መምህራንም ክፍል ውስጥ ሲያስተምሩ እያስተዋወቁ ተማሪዎች እንዲያደርጉ ነው። አሁን ዋናው ልጁ ገንዘብ ለማግኘት አይደለም የጻፈው፣ ተማሪዎቹን ለማገዝ ነው። 40,000 ብርም ሲጀምር ጥቅም አይደለም፣ መሸጥ ካለበት ቻል ያለ ገንዘብ ማግኘት ነበረ። አሁን ግን ያወጣው ገንዘብ አለ። ይህንን ወደ ለጸሐፊ ለተለያዩ ነገሮች ያወጣው ገንዘብ ስላለ ለሱ ነው የምንጠካለን 40,000 ብር አካባቢ እና ይሄን ያለው ላልሰማችሁ
ግን እያደረግን ያለ ነው ቁጥሩን ያዙልኝ። እሺ አንድ ሺህ ላይክ አንድ ሰው አንድ ሺህ አምስት መቶ አምስት ዜሮ ዜሮ አምስት ዜሮ ዜሮ 26 14 24 ማለት ማለት ሰይፉ ነው የምትባለው። የንግድ ባንክ በዚህኛው ላኩልን ለአሁኑ እና እስኪ ለእንትና ልስትብሉ ዶክተር መሲ ያለሽ ብሪፍሊ እንጠብቅ ወይስ ትቀጥ ያለሽ ሌሎቹ ብር እየላኩ ማለት ነው። በጣም አሪፍ። እንደምን ነሽ? እዚሁ ነሽ? ሄደሻል? ይህን ያለሽ አሜሪካ ሀገር ወደ ካሊፎርኒያ አሁን ዴንቨር ዴንቨር አዲስ የተከፈተ የኢትዮጵያ ሬስቶራንት አለ እና እዛ ሄደሽ ስሬት ኢትዮጵያ እንትኖች ጓደኞች ያውቁሽም ቤት ውስጥ ጊዜ ካለሽ ትቆያለሽ ትቆጫለሽ። ይህንን አጀንዳ ስጨርስ አንቺን እንግዳ ላድርግሽ። አሪፍ በቃ ይሄ እየፈለ ፈንድሬዚንግ ፓርቲ ጨርስ እና ወደ አንቺ ምናምን። እሺ ምን ያህል ካሳው ምን ያህል አለ? እየሰማሁ አይደለም ወንድም። ምን ያህል እየሰማሁ አይደለም። ሄሎ ምን ያህል ኦኬ፣ ምን ያህልን እየሰማሁት አይደለም። እንግዲህ ሀገር ውስጥም ከሀገር ውጭም ያላችሁት አዋጡና ይህን አሳይመንት ዛሬ ልንጨርስ ነው። እንግዲህ አንድ ወር ሊሞላን ነው እና ዛሬ መፍትሄ ማግኘት ስላለበት ነው። ምን ያህል እየሰማሁ አይደለም። ማሂ አዲስ ነገር አለ? ኢትዮጵያ ላይ ነው ያተኮርኩት እኔ። ማሂ ሄሎ፣ ሄሎ ፍቄ፣ ይሰማል? ይሰማል? አሁን 2500 ድረስ የገባልኝ አለ፣ ግን የጠየቁት ኦኬ 2500 ኢትዮጵያ 2500 ላይ ነው። አሜሪካ ይመጣል አንተ ነህ። አይደለም ማዋጣት አለብን ፕሊዝ። በ10 ብር የሚሆን 5 ብር የሚሆን
በቃ ያላችሁን በጣም ትንሽ ብር እኮ ነው። በነገራችን ላይ እኛ ተማሪዎች ስለሆነ ነው እንጂ አንድ ሰው እንኳን መሸፈን የሚችለው ነበር የሚችለው አይነት ነገር ነው ያለ የተጠየቀው ብር እና እዚህ ያላችሁ አውሮፓ ያላችሁ ፕሊዝ 10ም 5ም አዋተን እንዝጋው ይህን ነገር በቃ። ሁለተኛ አሁን በዚህ ሌላ ነገር ቢመጣብን ስለዚህ ሌላ ነገር ብዙ ነገር ቢመጣብን አስቸኳይ የሆነ በቃ መድረስ ያለብን ነገር ቢኖር ማሳያ ስለዚህ መተባበር መቻል አለብን። አውሮፓ ያላችሁ እዚህ ያላችሁ እኔ በዚህ ወቅት ያለሁት ስለሆነ ማለት በቄ በኢትዮጵያ ያለውን በኩል ስለያዘ በውጭ ያሉት ሰዎች የትም ይሄኑ በቃ በውጭ ከኢትዮጵያ ውጭ ያላችሁ በሙሉ ተባበሩና በዶላር ማለት ወደ እኔ መላክ ላይፈለግባችሁ ይችላል። የምንልኩት ካለ ፕሮፊት ሁሉ ዳይሬክተር ለማህሌት መላክ የሚገባችሁ ነገር ካለ ማለት ነው። የተለያዩ አፖች አሉ፣ በአፕ መላክ ይቻላል። አሁን በጣም ሲምፕል ነው። አሁን እዚህ አጠገብ ያለ አፕ አለን። አሁን ከፈለኩ ማለት በእናንተ ነው ያወራው፣ ባንዴ በእንግሊዝኛ ማድረግ ይችላሉ። ያ 10ም 5ም መላክ ትችላላችሁ ማለት ነው። እና ብትሳተፉ ጥሩ ይመስለኛል። ኦኬ ቴንክ ዩ አንተነህ። ይሄ እንግዲህ የኢትዮጵያ ያሉት ላይ ነው የበለጠ ትኩረት ያለኝ እና የስ ኢትዮጵያ ቲሸርትንም ስለለበስኩ ኢትዮጵያ ያሉት ላይ ነው እነኚህ አሜሪካውያኑን እንድንቀድማቸው ፈልግ ያለው ኢትዮጵያ ያለ ነው ማለት ነው። አንዳንድ ሺህም ቢሆን ልከን እንቅደማቸው ከአሜሪካ ያሉትን። እሺ አንቴ በኋላ ላይ እንምጣ። አንድ 20 ደቂቃ ጋፕ እናድርግ። ይህን አጀንዳ 20 ደቂቃ ጋፕ እናድርገው እና በድጋሚ ልንገራችሁ ቁጥሩን የአሜሪካ ሀገሩ 651-424-2735 በዜል ነው የምትልኩት፣ አንተነህ ነው እና የኢትዮጵያ የማህሌት የንግድ ባንክ ቁጥር 1526-14-24 ነው እና የዩቲዩብ ፔጅ ላይ ማድርጌዋለሁ። ከዛ ቁጥሩን መውሰድ ትችላላችሁ። ይህን ዛሬ ጨርሰን እንወጣለን እና በኋላ ትገባላችሁ። ዶክተር መሲን እንግዳ ላድርግ። ዶክተር መሲን የሚገርማችሁ እዚህ አሜሪካ ሀገር ከመጣሁ እንግዲህ የሰው ማወቅን ጠቀሜታ ልነግራችሁ ነው። እዚህ የስኩል ኦፍ ቢዝነስ እኔ ያለሁበት ትምህርት ቤት ግብርና ኮሌጅ ነው እና ቢዝነስ ስኩል ሄጄ ከዶክተር ሚኪ ትባላለች በጣም አሪፍ ሰው ጋር ተገናኝቼ ዶክተር መሲ ደግሞ ከሀረማ ዩኒቨርሲቲ ወደ ነብራስካ ለኮንፈረንስ ነው ለሊደርሽፕ በጣም ከፍ ያለ የሊደርሽፕ ፕሮግራም አለ እና የአሜሪካ መንግስት የአሜሪካ ኤምባሲ ፕሮግራም ነው እና እሱ ላይ መታ እንደ አንድ ቀን አግኝቻት ስለነበረ እኔና ዶክተር መሲ እንድንገናኝ አመቻቸች ማለት ነው። ላይክ ዊች ኢዝ ሪሊ ላይክ ምን ያህል የሆነ ጉዳይ ትኩረት ሲያገኘው ያንን ትኩረት አድርገው ችግሮችን ለመፍታት የሚያደርጉትን እንትን ሳይ በጣም ነው ኢምፕረስድ የሚሆነው እና ቶሎ ብላ አሬንጅ አደረገች እኔና ዶክተር መሲ እንድንገናኝ። ማን ነው ሊንክዲን ላይ ግሩፕ ፎርም አደረገች፣ እዛ አገናኘችን ማለት ነው። እኔም እውነት አግኝቻት በቃ ውዝ ላይክ ዋው ነው ያልኩት። እንዲህ አይነት ኢትዮጵያውያን የዶክተር መሲ አይነት ኢትዮጵያውያን እህቶቻችንን ወንድሞቻችንን ከያሉበት ፈልገን የበለጠ አብረናቸው ብንሰራ ምን ያህል ህዝባችን ተጠቃሚ እንደሚሆን እና እነሱም ደግሞ ማድረግ የሚፈልጉትን በቀላሉ ያደርጋሉ እና እንግዲህ ስለ ኢትዮጵያ ብዙ ነግሬያታለሁ። ቲሸርታችንንም ሰጥቻታለሁ። ሀረማያ ዩኒቨርሲቲ ውስጥ ታገኟታላቸው አዲስ አበባ ላይ። እንደው ማናት ምንድን ነው እነዚህ ታዋቂ ያደረጋት የሚል ጥያቄም ይኖራል። የምታውቋትም የበለጠ ስለሷም የማታውቁም ዶክተር መሲ መቀጠል ፍቺ ያለሽ እስኪ ታዋቂያቸው የኢትዮጵያ አባላትን። ድምፅሽ ይቆራረጣል። ከዚህ በኋላ አገር ያስባሉ መሰረታዊ
በጣም አሪፍ እንግዲህ ቴንክ ዩ ዶክተር መሲ ስላገኘንሽ በድጋሚ በጣም አመሰግናለሁ። እኔም ከአንቺ ጋር በነበረኝ ሰዓት በጣም ነው ኢንስፓየርድ የሆንኩት እና እንግዲህ በተለይ ይሄ አንቺ የመጣሽበት ፕሮግራም ምን እንደሆነ ምን እንደተማርሽ እና የነበረውን ሂደት ሶስት አራት ደረጃ ኢንተርቪው እንደነበረ ነግረሽኛል እና በጣም አስፓይር የሚያደርጉ ሀይ አቺቨር የሆኑ ወጣቶች ስላሉ እዚህ ቤት ውስጥ ከአንቺ ይማራሉ እና ሜይ ቢ በደንብ በሚያመችሽ ሰዓት የበለጠ ብትነግሪያቸው ደስ ይለኛል። በተለይ አሁን አሜሪካ የመጣሽበት ፕሮግራም ምን እንደሆነ እዚያ ፕሮግራም ውስጥ ለመግባት የሄድሽባቸውን ስቴፖችም ለወጣቶች ብትነግሪያቸው ከአሁን ከመቸሽ አሁን ካልሆነ ሌላ ጊዜ በፕሮግራም እንገናኛለን እና ቴንክ ዩ ታችን ሁሉ ነገር አለ። ኤኒበዲ አፕሮች ማድረግ ይችላል በተቻለ መጠን። ይሄኛው ካይንድ ኦፍ ኖሚኔሽን ነው። ኖሚኔሽን ዶክተር መሲ ዲስኮኔክት አድርጋለች። ዲስኮኔክት አድርጋለች ዶክተር መሲ እና የአሜሪካ ኤምባሲ ሶሪ፣ የኔ ምንትን ስታክ አድርጓል መሰለኝ። ይቅርታ ዲስኮኔክት አድርገናል። ዶክተር መሲ በጣም ደስ የሚል ፕሮፋይል ያላት ኢትዮጵያዊት ናት እና ከሌላ ጊዜ እንግዳ አድርጌ አመጣታለሁ የበለጠ እንድትነግረን። በጣም አሪፍ ፕሮግራም ነው እንግዲህ ሶስት በጣም ላይክ ሃይ ፕሮፋይል የሆነ ቪዚት ነው እያደረጉ ያሉት ብዙ ስቴቶች። አይ ቲንክ ወደ ሰባት የተለያዩ ስቴቶች፣ አምስት ወይ ሰባት ስቴት ነው የሚሄዱት እና የሚደረግላቸው ሪሰፕሽን በሃይስት በሚባሉት የስቴት እና የሲቲ ማኔጅመንት ነው ምናምን እና ዶክተር መሲ ወጥተሻል ነው የኔ እንትን ተቋርጦ ይሁን ወይ ጨርሰሽ አልገባኝም እንዴት እንደሆነ እና ዛሬ ጊዜ ካለሽ ዛሬ ወይ ሌላ ቀን ፕሮግራም ስለ ፕሮግራም ሮማ ዩኒቨርሲቲ ያሉ ያውቁሻል፣ ሌሎችም የኢትዮጵያ የሴት መሀንዲሶች የውሃ መሀንዲሶች ማህበር አባላት ባለሙያዎች ማህበር አባላት ዮርዳኖስን አይቻታለሁ እዚህ ቤት። ዮርዳኖስን ነው ባለፈው ላይፍ ላስት ሀውስ ሞክር የነበረው ከዛ አሶሴሽን እና በጣም ብዙ ጎበዝ ጎበዝ ወጣት መሪዎች አሉ እዚህ ቤት ውስጥ እና በቴክኖሎጂ ዙሪያ ያላችሁ እና እንደዚህ በሊደርሽፕ ኤሪያ በጣም ጎበዝ ናት እና የጽዮን አይነት ምህንድስና ሙያ ላይ ያላችሁ አሁን ጽዮን ከዶክተር መሲ ጋር ብትተዋወቁ አሪፍ ነው እና ጽዮን አየሻት፣ ጽዮን ጌታነህ ለምሳሌ ከማውቃቸው እዚህ ቤት ውስጥ ካሉ በጣም ጎበዝ የምህንድስናው ዘርፍ ላይ ያሉ ጎበዝ ወጣት ከኋላ እየመጡ ያሉ መሪዎች አሉ እና ባስተዋውቅሽ አሪፍ ነው ከጽዮን ጋር እና አዲስ አበባ ስትመለሽ አብራችሁ ቡና ብትጠጡ ይሰማሻል። ጽዮን ያው ችግር የለውም ሊንክድን ያውባ ና ከጻፈልኝ። ይሄ ጽዮን እንደምን ነሽ? ደህና ነሽ ወይ? አለን አለን፣ እግዚአብሔር ይመስገን። ይኸው ለአንቺ አሪፍ አሪፍ ልምድ ለአንቺ አይነቶቹ በምህንድስና ሙያ ላይ ላላችሁ ቆንጆ ኤክስፒሪየንስ ሼር ልታደርግ ትችላለች ዶክተር መሰረት እና አዲስ አበባ ስትመለስ፣ አሁን አሜሪካ ሀገር ነው ያለችው።
ትገናኙ አሪፍ ነው ላስተዋውቅሽ ብዬ ነው። እሺ፣ መስላዎች በጣም ደስ ብሎኛል። እንገናኛለን ስትመጪ። ሊንክዲን ላይ ደግሞ በደንብ እናወራለን። ሲሆን እንግዲህ ሲሆንን ማታውቋት ከዲላ ዩኒቨርሲቲ የጂኦሎጂ ዲፓርትመንት ነው የተመረቀችው። ከደቤሽ ጎልድ ሜዳሊስት ናት እና በጣም ገጠር ውስጥ ገብታ ምናምን ስትሰራ ነበረ። እጅግ ታታሪ ናት። በዚህ አጋጣሚ የጽዮንን አይነት ብዙ ነው ያሉት እዚህ ቤት ውስጥ። እንግዲህ የኤስ ኢትዮጵያ እንደምታውቁት የጽድት ያሉ ኢትዮጵያውያን መሰባሰቢያ ቦታ ነው። ለመሻሻል ራሳቸውን ለማገዝ የሚንቀሳቀሱ ወጣቶች የኤስ ኢትዮጵያን ያውቁታል እና የጽዮንን አይነት በዓለም አለች እዚህ ቤት ጎበዝ ጎበዝ ወጣት የባለሙያዎች ፍሬ ወይን ሻሎም አለች፣ አምባሳደራችን የአውሮፓ አምባሳደር ሶፊያ ትታየኛለች። እንደገና በጸሎት አዲስ አበባ በጣም ጥሩ የበጎ አድራጎት ስራ የሰሩ ነው ያሉት። ኤልሳቤት ከእንትና ጋር ከባለም ጋር ቅርብ ጊዜ ከድሬዳዋ ዩኒቨርሲቲ ከተመረቁት አንዷ ናት። እንደገና ማህሌት ደግሞ አሁን የኤስ ኢትዮጵያ አዲስ አበባን ኦፊስ ቨርቹዋልም ይሁን ኢምፐርሰን ሊደርሺፑን ከነ አብይ እና ልጅ አለም ጋር ጠንከር አድርጋ እየያዘች ነው ያለችው። አብርሃም ፋንቱ አለ፣ አቡበከር አለ፣ ሜሮን ተመስገን፣ በቃ ብዙ አሁን እጅግ ቅርብ ቤተሰቦች ሆነናል እና ደስ ይለኛል። ይህንን ኮሚኒቲ በጉጉት ነው ላይክ ጠብቀው የሳምንቱ መድረስ እና አብራችሁ ስለሆናችሁ እጅግ አመሰግናለሁ። እና የግል ጥያቄዎች ያላችሁ አሁን ሴሽኑ ኢንዲቪዥዋል ኩዌስችንስ የምንመልስበት ነው የሚሆነው። ብዙ ሰው ቀጥሬ ያለው ለዛሬ ደግሞ የሚገርመው አልተገናኘም፣ አይመጡም ወጣቶቹ እና ቀጠሮ ያላችሁ ለዛሬ ዛሬ እንድንገናኝ የተባባልን፣ አሁኑኑ ጥያቄዎቻችሁን ጠይቁ ማለት ነው። ከምቢ አባት ፍላይት ትኬት ት ከምቢ አባት አፕሊኬሽን ፊ ዋሬቨር ዩወን አስክ አሁኑኑ መረጃ የምትፈልጉ ካላችሁ። ብዙ ጊዜ ከወጣው በኋላ መልእክት ስለሚደርሰኝ ካይንድ ኦፍ ያስጨንቃል አንዳንዴ ላይ ጠይቀው መልስ ሳሰጧቸው ስትቀሩ ማለት ነው። እና እኚህ ጥያቄዎች ያላቸው አሁኑኑ ጠይቁ። እንግዲህ የኤስ ኢትዮጵያን የበለጠ ማወቅ የምትፈልጉ ዋይ ደብል ኤስ የኤስ ኢትዮጵያ የኤስ ኢትዮጵያን ማህበራዊ ሚዲያ ማየት ነው የሚጠበቅባችሁ። ለዛሬ አጀንዳችን እንደምታውቁት አንዱ የሜንተርሺፕ ጉዳይ ነበር። ሜንተርሺፕን በተመለከተ የኤስ ኢትዮጵያ ቴሌግራም ግሩፕ ላይ ትላንትና የአውሮፓ ሜንተሮች ቀርበው በጣም ጥሩ ገለጻ አድርገው ወጣቶች እነሱን መጠየቅ እና መምረጥ ጀምረዋል። የሚቀጥለው አርብም የአውሮፓን ትምህርት በተመለከተ ብዙ ዩኒቨርሲቲዎች ስላሉ የአውሮፓው ብዙ እድል ስላለው ከዛ ጀምረናል እና እሱ እናደርጋለን። ከዛ የኤዥያ የዚህ የእንግሊዝኛ ቋንቋ ተናጋሪ ሀገሮች አሜሪካ እና ካናዳን ጨምሮ አውስትራሊያ እና እንግሊዝ፣ እንደዚሁም የኢትዮጵያ ዩኒቨርሲቲዎች ቢዝነስ ሀሳብ ያላችሁ ሜንተርሺፓችን አራት ነገር ነው እንደምታውቁት፣ ስራ ለሌላቸው ስራ እንዲያገኙ የሚያግዝ በቅርበት ቢዝነስ መፍጠር ለሚፈልጉ ቢዝነስ ላይ የሚያግዝ ትምህርት እድል የሚፈልጉት ትምህርት ላይ የሚያግዝ እንደዚሁም ደግሞ አጠቃላይ የህይወት ክህሎት ላይ እነኝን አራቱ ላይ ነው ሜንተርሺፕ ያለው። ቢያንስ 2 ዓመት ይጨርሳል በጣም በትንሹ ማለት ነው። ሜንተርሺፕ ሲባል እንደው ዝም ብሎ አንድ ነገር መልሶ መተው ሳይሆን ሪሊ ያ ሰው በደንብ የሚፈልገው ቦታ ደርሶ ህይወቱ የተሻለ ቦታ እስኪደርስ ድረስ ማገዝን ይፈልጋል እና ይሄንን አብረን እንሰራለን እና በአጭሩ የዛሬ አጀንዳዎቻችን እነኝ ነበሩ የነበሩት እና ካይንድ ኦፍ መኔ ሳይድ ኤግዞስት አድርጌ ያለው አጀንዳዎችን በኋላ ከዚህ ከዮሐንስ መጽሐፍ ጋር ወዳለው እንመለሳለን። ለአሁኑ ኤኒ ኩዌስችን ዩ ዋና አስክ ዌር ቬሪ ሃፒ ቱ ሊስን። አንዳንድ ደቂቃ እንደዚህ ውሰዱ እና ንገሩ። አሲም ቀጥል። እሺ ጥቂ አመሰግናለሁ። አሁን ስላነሳው አጀንዳ ነው። ባለፈውም እንትን ላይ ሊንክድኢን ላይ ጽፌ ነበር እና የምታስተላልፉት በቴሌግራም እና በዩቲዩብ ነው ምናምን እና እኛ ምን ለራሴ ልበል እና እኔ እንደዚ አይነት አክሰስ የለኝም እና ያው ኮምፒውተርም እንትን ነው ሊንክድኢን ብቻ ነው ኮምፒውተሮች፣ ሞባይሌ ደግሞ ይቺ ካሉ ለማለት ብቻ የምታገለግል ነው። እንደዚህ ዘመናዊ ሞባይል የለኝም እና በዛ ነው
አሁን የማገኘው እኔ ሁልጊዜ በሊንክድኢን ነው። ሌሎች ፕሮግራሞች የለኝም። ሰው ሌሎች ደግሞ ልጆችን እና አይፈቅድልም። ስለዚህ ምን ይሻላል የሚል ነበረ። ምናልባት እንደ እኔ የተቸገሩ ካሉ የቻናሉን በምን አይነት መልኩ ወይም ሊንክድኢን አብሮ ይሰራል ወይስ አይሰራም የሚል ነበር። ታንክ ዩ ወንድም ፋሲል ይሁንላችሁ። የማህበራዊ ሚዲያችንን ዓላማዎች በደንብ ተረድ። ሊንክዲን አዳዲስ ሰዎች የምንተዋወቅበት በዋናነት ለስልጠና አይመች፣ ምክንያቱም መናገር ብቻ ነው የምችለው። ዩካኖት ኮሜንት መጻፍ አትችልም፣ ምናምን ስክሪን ሼር ማድረግ አይቻልም። እዚህ ላይ አይመችም። አንዳንድ ፓወርፖይንት ለማድረግ በደንብ ኢንጌጅ አብረን ለማድረግ የምንጠቀመው ፕላትፎርም ቴሌግራም። ቴሌግራም በጣም አመቺ ነው አብዛኛው ወጣት ስለሚጠቀመው። ምናልባት ለመስሪያ ቤታችሁ ላይ ይህን ማድረግ የማይቻል ከሆነ ስልካችሁ ላይ አሁን በብዛት ስልክ ላይ ነው ቴሌግራም የሚጠቀሙት እና ዩቲዩቡ ሪካርድ የተደረጉ ሰዎች ሴሽን ሚስ ቢያደርጉ ከዩቲዩብ ነው የሚያገኙ። ሴሽን ሚስ ካደረጋችሁ ለምሳሌ ዘግይታችሁ ብትገቡ ዛሬ ኦልሬዲ የሁለት ሰዓት ተኩል ቪዲዮ ቀድሞ ሪካርድ የተደረገ አለ፣ እሱም ማየት አለብን። ዙም እና ቴሌግራም ግን በተለይ ቴሌግራም ቤታችን ማለት ለእኛ ላይክ በጣም ፈጣን መረጃ ልውውጥ የሚደረግበት በቃ የሚተዋወቁ ብዙ ስራ አብሮ የሚሰሩ ሌትስ ዊክሊ ሴሽን ስብሰባ ለማድረግ ጥያቄ ካለ ስፔሲፊክ ነገሮች የምታገኘው ቴሌግራም ግሩፕ ላይ ነው። ቤታችን ነው ቴሌግራም። ሊንክዲን ቤታችን አይደለም። ሊንክዲን ገበያ ነው። ዊ ጎ አውት ቱ ሚት ፒፕል ላይክ ብዙ አዳዲስ ሰዎች የምናገኘው ሊንክዲን ላይ ሪሶርስ ያለበት ነው። ብዙ አቅም ያላቸው አሁን እዚህ ዛሬ እያዳመጡ ካሉት 30 ሰዎች ውስጥ እኮ አንዳንዱ ዛሬ ብቻ ይገባል። ማለት አቅም ያለዋል ቢዚ የሆኑ ሰዎች ያሉ ወርዋሬ ስለ ኢትዮጵያ ያውቁ እና ዘን ዲስ ፒፕል ውድ ጎ ቱ የስ ኢትዮጵያ ቴሌግራም ኦር ዩቲዩብ ፔጅ ምናምን የበለጠ ማወቅ ሲፈልጉ ማለት ነው። እዚህ ጋር ስልጠና ለማሰልጠን አይመችም ፕላትፎርሙ፣ በደንብ እንድታውቁ ቢኮዝ ዩ ካን ኖት ሼር። ለምሳሌ ዶክተር ፍቃደ ስላሴ ያለ እዚህ ቤት ነው ላይክ እንዲህ አይነት ሰዎችን ትልልቅ ሰዎችን የምንፈልጋቸውን ወጣቱ እንዲተዋወቁ የምንፈልገውን ምናምን ወደ ሊንክዲን እናመጣለን ማለት ነው። እንዲተዋወቋቸው ከዚህ ኢትስ ላይክ እንዳልኩ በቃ ኮንፈረንስ ቤት ብለው ሰደው ለምሳሌ ሊንክዲን ገባ። ኮንፈረንስ የምትሄደው ለምንድን ነው? ሰው ለማግኘት አይደል? ይህ ነገር እንትን ለማድረግ ነው የምትሄደው ኮንፈረንስ ስትሄድ። ዘን ሶሪ ከተቋረጠብኝ ይቅርታ፣ ተቋርጦ ነው። ይቅርታ አድርጉልኝ። እና ሊንክዲን ኤፊሽንት አይደለም እንደ ሌሎቹ ፕላትፎርሞች፣ ትንሽ ቢሮክራቲክ የሆነ ፕላትፎርም ለክሬተሮች አይ፣ ለምሳሌ ለቲክቶክ ላይ አሁን የቆየነውን ያህል ቲክቶክ ላይ ብንል እኮ ዲስ ፔጅ ውድ ቢ ቬሪ ቢግ ታውቃለህ። ማት ሰው ጋር ይደርሳል በአንድ የሀምሳ ሰው ምናምን ፎሎ ካደረገው አክቲቭሊ ከተሳተፈ ከፍ ይላል። ሊንክዲን እንደዛ አይደለም። ጭራሽ የበለጠ ስትታወቅ ከእንደው ወደኋላ ዲስከሬጅ ያደርጋሉ። አይ ዶንት ኖ እንድትከፍል ፕሪሚየም እንዲሆን ምናምን ይፈልጋሉ። አካውንት ደግሞ ልክፈት ስትል በአመት 600 ነው የሚከፈለው። እኔ 600 ዶላር ያን ያህል ደሞዜ ሙሉ አይሆንም። ሮ እንደዛ ኤኒዌይስ፣ የሊንክዲንን የማህበራዊ ሚዲያ ፕላትፎርሞችን አጠቃቀም ምን አይነት ባህሪ እንዳላቸው ማወቅ አለባት እነኚህ። ስለዚህ ስልጠና የምትፈልጉ ከሆነ ወር እውነት የኢትዮጵያ ቤተሰብ ከሆናችሁ የእኛ ቴሌግራም ግሩፕ ውስጥ አላችሁ ማለት ነው። ካልሆነ ሁሉ የምንገናኘው ሊንክዲን ላይ ከሆነ እንግዶች ናችሁ፣ በየጊዜው እንግዳ ናችሁ ማለት ነው። የርኖት ቤታችን አልመጣችሁ ታችኋ። የበለጠ ከተዋወቅን ቢሮ መምጣት አለብኝ ምናምን፣ አንዳንዴ ቁጭ ብዬ ቡና መጠጣት አለብኝ አይነት ማለት ነው። እና የዙም ምናምን የምናደርግበት ቀስ በለቀስ ደግሞ ወደ ዙም ወደ ጎግል ሚቲንግ እንደዚህ ለምሳሌ ዶክመንትን እስቲ ወርድ ዶክመንትን አሳየኝ ብለህ እዛ ላይ አብረን ለመስራት ጎግል ዶክመንት ሁሉ ክሬት ማድረግ አለብን ማለት ነው። ግን አሁን በደንብ እንድትረዱ የሚያስፈልገው እኛ ሁሉ የሚያስቸግረን ምንድን ነው የወጣቱ ኤክስፔክቴሽን ኤንድ ማይንድ ሴት እስ ኦልዌይስ ቻሌንጅ። አንደኛ 420 ሰው ተመዝግቧል። አሁን ኢሜይል ከጻፍኩ በኋላ አርብ ዕለት ቴሌግራም ላይ እንገናኝ 30 ሰው ነው የሚመጣው ከ400 ውስጥ። ከዛ በኋላ ማት ኢሜይል ይመጣል። የሚገርም ነገር የት ነው ስብሰባው የሚደረገው ይሉኛል። ጽፌ እኮ አለው ኢሜይል ላይ ገብተዋላል። እና ለወጣቱ በተለይ በቀጠሮ ሰዓት ማይመጡት ነገር
ስመነኝ ዚስ ጎይ ቱ ፌች አለኝ። ግን ምን አደረግን እኛ ሪክሩትመንት ሲስተም ላይ ሁለት ሴሽን ላይ በትክክል ብሄድ ካላደረገ ከዲስከሽን ውስጥ ማውጣት ብቻ ነው ያለብን። በደንብ ኮሚት አድርገው ሪል የሰውን ጊዜ በአግባቡ ለሚጠቀሙት ነው የምናደርገው። ሌሎቹ እንግዲህ ቀስ እያሉ ቀስ በቀስ ይማራሉ፣ ተሳስቶ ምናምን ሃርድ ዌይ ይማራሉ ነው። ቀላሉን ጊዜያቸው የሚቆጥብና ኤፊሽንት የሚሆንላቸውን ዘዴ ነው እኛ እየሞከርን ያለ ነው። ይህን እንድትረዱ ፈልጋለሁ። ስፔሻሊ አባውት ዘ ሜንተርሺፕ ትልቅ አጀንዳ ስለሆነ ወደ 100 ምናምን ሰዎች ጊዜ ነው እዚህ ላይ የምናደርገው እና በሚጠቅማቸው መንገድ ነው መባከን ያለበት። ይሄ ነው ወንድሜ ቃሲም አደራጀው። ማየት ይችላል። በዛ ጋር አፕሎድ ስለሚያደርግ ኮንፍሊክት ያለበት ቦታ ላይ አስቸኳይ ጊዜ አዋጅ፣ እንደዚህ በጊዜ ወደ ቤት መሄድ ያለባቸው አሉ። አሁን ሪከርድ የተደረገውን ካልሰሙ ብዙ ማየት አይ ሱስር ልታደረጉ ነው። አደራጀው ቀጥል። ይህ አደራጀው እየሰማው አይደለም። አደራጀው እያየሁ አይደለም። አይሰማም ድምፅ። ሌላ አደራጀው አይሰማም። ሌላ አንድ እንድነግራችሁ የፈለግኩት ነገር ለዛሬ ምናልባት አንድ ኮሚቴ እንዳዋቀረ ነግሬያቸዋለሁ። አዲስ አበባ አካባቢ የሆነ ትልቅ አደጋ የደረሰባቸው ልጆች አዲስ አበባ ኮሚቴ ያዋቅረናል እና የአንድ ቤተሰብ ጉዳይ እዛ ኮሚቴ ውስጥ መግባት የምትፈልገው አሁንም አደራ አደራ የእናንተ ድጋፍ ያስፈልጋል እና ከገንዘብ በላይ የሆነ ችግር ያለበት ኬዝ ወደ ኢትዮጵያ መጥቷል። እጅግ ጥንቃቄ የሚፈልግ በጣም ሴንሲቲቭ ቶፒክ አለ እና በተለይ ትራውማ ነክ ነገር ነው እና እዛ ላይ ማገዝ የምትፈልጉ አብይን ኮንታክት ብታደረጉ እባካችሁ። በጣም በትልቅ ፕሮፌሽናሊዝም መያዝ ያለበት ግን የእኛን ድጋፍ የሚፈልግ ጉዳይ ወደ እኛ አቴንሽን መጥቷል ማለት ነው። እና ይህን እንድታግዙ አደራ አደራ እላቸዋለሁ። ኢትስ ሪሊ ሳምሲንግ ቢግ፣ በጣም ትልቅ ፈታኝ የሆነ ቶፒክ ነው። ወጣቶች ላይ ስንሰራ ማይመጣ ነገር የለም፣ ማይመጣ አይነት አጀንዳ የለም። አሁን ይሄ ቶፒክ ወደ እኛ አቴንሽን መጥቷል እና በተቻለ መጠን ለማገዝ ከፈጣሪ ጋር ሆነን እና እንደዚህ ልበቀና ከሆኑ ኢትዮጵያውያን ጋር እንዳልኳችሁ በዚህ ቀላል ችግር ብዬ አሁን እኔ አንደርስታንድ ማድረገው አንድ ችግር ኖሮ በገንዘብ ብቻ የሚፈታ ችግር ማለት ቀላል ችግር ማለት ነው። ምክንያቱም ገንዘብ ስታገኝ ችግሩ ይፈታል። ብር ያጣ ሰው ቀላል ላይክ ኢዚ ነው ማለት ነው። አንዳንዱ ወይ ጤና አጥቷል፣ ወይ ወላጆቻቸውን አጥተዋል፣ እናት አጥተዋል፣ አባት አጥተዋል። ነገሮቹ ከምትገምቱት በላይ ከማጣትም ያለፈ ደግሞ ትራውማው የሚቀለው ትራውማ ከባድ የሚሆንበታል እና እንደዚ አይነት ከብር በላይ የሆነ ችግር ያለባቸው ከስተመሮች እኛ እጅ ስላሉ በተለይ በስነ ልቦና በአእምሮ ጤንነት ኤሪያ ላይ መስራት የምትፈልጉ እንደዚ አይነት እንትን ያላችሁ ማክሲመም ፖስብል ፕሮፌሽናሊዝም ደሆነ ስፔት አድርገን ነው እናውቃለን። ፖለቲካ እጅግ እጅግ ቶክሲክ ነው፣ በጣም ውስብስብ ነው። ማአት ያለበት ክፋት ያለበት ቦታ ነው ያለው ታችን ማለት ነው። ስለዚህ አጀንዳዎቹ እዛ ውስጥ እንዳይገቡ እያደረገ ቴሌኮም ሚዲያ አቴንሽን ጠብቀን ነገር ግን የእኛ ድጋፍ
በተለይ የሙያ ድጋፍ የሚፈልጉትን ሙያዊ ድጋፍ እንዲያገኙ እንሰራለን በኢትዮጵያ። ያ እግዚአብሔር ይመስገን በጣም ጥሩ ፕሮግረስ ነው እያደረግን ያለ ነው። ዋትኤቨር አጀንዳ እኛ ጋር ቢመጣውም የኢትዮጵያ ቤተሰቦች ጥሩ አድርገው ነው የሚያስተናግዱት ማለት ነው። ሪሊ ፕራውድ፣ ምክንያቱም ያውቃሉ፣ አይተውናል። ለሶስት ለአራት ዓመት ስላዩ አሁን ሰዎች ብዙ ስጋት የለባቸውም። ከኢትዮጵያ ጋር እንዴት አብረን አድርገን መስራት እንዳለብን ያውቃሉ። እና ይህንን ቶፒክም በተለይ አዲስ አበባ አካባቢ ያላችሁ እዚህ ቶፒክ ላይ እዚህ ጉዳይ ላይ መሳተፍ የምትፈልጉ አሁንም አብይ ካለ ማን ከዛ ኮሚቴ አባላት ሳባ አለች እና ሳባ ሜይ ቢ ማስታወሻ መያዝ ትችያለሽ። እና ምናልባት ከብዛት ውስጥ አልፎ አልፎ ጥሩ ሰው ስለሚገኝ ነው ሪሶርስ ነው የምፈልገው። በተለይ የሀሳብ ሪሶርስ ማለት ነው፣ ገንዘብ አይደለም። እሺ፣ ገንዘብ ሶስተኛ ወይ አራተኛ። አሁን እየሰራን ያለነው ትራማ ኤሪያ ላይ በተለይ ጥቃት የደረሰባቸው እና የአእምሮ ጉዳት የደረሰባቸውን ህጻናትና ታዳጊዎች የሚያግዝ ወላጃቸውን ያጡ እናትንም አባትን ያጡ የሚያግዝ በጎ አድራጎት ድርጅት የምታውቁ ከሆነ ባካችሁ አብሩልንና ሳባ ጋር ወይም የኮሚቴ አባላት እናንተ ጋር ይቻላል ያደረገ ትራማን በጣም ከባድ የሚባል ትራማቲክ ኤክስፒሪየንስ ያደረጉ ህጻናት አሉ። ወጣት ሴት ልጆች፣ ሁለት ሴት ልጆች እና አንድ ወንድ ልጅ ቅርብ ጊዜ ከዩኒቨርሲቲ የተመረቁና የ12 ዓመት ወንድ ልጅ ማለት ነው። እናትና አባታቸው አብረዋቸው አይደሉም እና ከሁለቱ አንዱም በህይወት የሉ አንድ አሁን ለብቻቸው እና እንዲህ አይነት አጀንዳ የማስተናገድ አቅም ካላችሁ ይህንን መስራት የምትፈልጉ ከሆነ ይሄ ለነፍስ ተብሎ የሚሰራ ነገር ነው። ምን ከኢትዮጵያዊነት ጋር አይገናኝም፣ ከሆነ ሃይማኖት ጋም አይገናኝም፣ የሆነ ቋንቋ ጉዳይ አይደለም። ሰብአዊነት ነው ዜጋ የሚያስፈልገው ማለት ነው። ሙሉ መረጃ ዲስክሎዝ ማድረግ ስለምንችል በጣም ሴንሲቲቭ ስለሆነ ዲስተርቢንግ ቶፒክ ስለሆነ ሙሉ ዲስክሎዝ አለ። አሁን በነገርኳቸው ብቻ መሳተፍ የምትችሉ ከሆነ ይኸው ታርጉና ችን የልብ ታርጉና ስማችሁን ወስደን ከዛ በኋላ የሚነገር ምናልባት ለሁላችሁም ግልጽ እንዲሆን አንዳንዱ በጣም አጥብቆ የሚጠይቅ አለ። ብዙ እንዳትጠይቁ ሴንሲቲቭ ቶፒክ ስለሆነ በጣም ለሰዎች ፕራይቬሲ ለነችል የወደፊት ህይወት ብለን የተቻለ መጠን መረጃው ብዙ ዝርዝር ሳይችል ስማቸውን ምናምን እንደዚህ ሳን ዲስክሎስ ሳናደርግ ነው የምንሰራው። በእናትና አባት ማለት ይባላል። የእናት ህይወት በአባታቸው ምክንያት ጠፍቷል ማለት ነው። እናት በህይወት የለችም፣ ህይወቷ ላይ የጠፋው አባታቸው ነው። እና እነኚህ ልጆች አሁን ያው ዘመዶች እንደምታውቁት እንዲህ አይነት ችግር ሲፈጠር ሰው ይጣላል እና ግጭት ውስጥ ይገባል። ቤተሰቦቻቸው ዘመድ አካባቢ ሊኖር የሚችለውን ነገር ይገምታለን። ሁላችንም ከዛው ማህበረሰብ ስለመጣን ምን አይነት እንትን ሊፈጥር እንደሚችል ስለምናውቀው፣ ነገር ግን አሁን ትልቁ ትኩረት የሚፈልገው ጉዳይ ምንድን ነው? ሰው ትንሽ ጊዜ እንትን ካለ በኋላ ይረሳዋል። የማይረሱት ግን እነዚህ ህጻናት ናቸው ማለት እና እነኚህ ልጆች ላይ ዘላለማዊ የሆነ የአእምሮ ጠባሳ ስለሆነ ነገ ተነገ ወዲያቸውም እንዳይጎዳ አንደኛ የባለሙያ ድጋፍ፣ ሁለተኛ እዚህ አካባቢ የሚሰራ የምታውቁት የበጎ አድራጎት ድርጅት ካለ ኮሚትድ የሆኑ ሰዎች በጣም ስናምንበት ዲስክሎዝ እናደርጋለን። ግን አደራ አደራ ይሄ ወስደን የእንትን ሚዲያ ላይ ኦር ዋትኤቨር ሰበር ዜና ባል እንደዚህ ሚስቱን እየተባለ ንግድ እንዲነገር ደግሞ አንፈልግም። በብዛት ንግድ እሱ እንደሆነ ስለምናውቅ የሆነ አካል በጣም ተጎድቷል ሲባል የተጎዳውን ከማገዝ ይልቅ እሱን ሰበር ዜና አድርጎ መውጣት ቢኖዛት ተማር እሱን በጥንቃቄ ምን ማክሲመም ፕሮፌሽናሊቲ ዲሞንስትሬት ብናደርግበት ግን ኬዝ ወደ ኢትዮጵያ እና እነኛ ወጣቶች ስራ የላቸውም። አንደኛ ለእነሱ ስራ መፈለግ እግዚአብሔር ይመስገን ስራ አግኝተናል። ለአንዷ ስኪል ስራ ትፈልጋለች። የኢንጂነሪንግ ተመራቂ ናት፣ በኮንስትራክሽን ዘርፍ ነው። ይህንንም ስራ መስጠት የምትችሉ ካላችሁ በሶስተኛ ደረጃ ፋይናንሻል ድጋፍ ትፈልጋል። ለምሳሌ አሁን ወደ ካሉበት ቦታ ወደ አዲስ አበባ ሙቭ ለማድረግ የምታውቁት ከተማው በጣም ቻሌንጅንግ አይደለም። ሳይኮሎጂክ ቻሌንጅ ኖሮባቸው ይቅርና ጤናማ የሆነውን ሰራሱ ቢፈትን ቦታ ነው አዲስ አበባ ማለት ስትረስፉል ነው ከተማ እና እዛ ከመምጣታቸው በፊት በያለ ከመጀመሪያ ድጋፍ እንድናደርግ እንዲያስቡት ያው የአእምሮ ጤና አካባቢ የሚሰሩ ሰዎች ምናምን አንድ ሰው እጅግ በጣም የሚቀርበው ሰው ላይ እንደዚህ አይነት ጉዳት በሚያደርስ ሰዓት
የአእምሮ ህመም ችግር እንደሚሆን እኛ ምንም ምንም ብዙ እንትንም አይፈልግም። የአእምሮ ህመም ችግር እንደሚሆን እናውቃለን እና የሜንታል ሄልዝ ኢሹ እንዳለ ኢትስ ክሊር። ባለሙያ መሆን አይጠይቅም። አንድ ሰው እጅግ የሚቀርበውን ቤተሰቡን የራሱን ቤተሰብ ላይ ጉዳት በሚያደርስ ሰዓት ይሄን አይነት እንትን የአእምሮ ህመም ችግር እንዳለበት ምንም ብዙ ማሰብ በዚህ ሙያ መሰልጠን አይፈልግም ማለት ነው። ኢትስ ክሊር እንዴት ይሄ ነገር ሊሆን እንደቻለ ማለት ነው። የዛ ቤተሰብ ላይ በተለይ እነኚህ ህጻናት ላይ ትራውማ ወደዛ ህጻናቱ ነገ ተነገ ወዲያቸው ላይ የራሳቸው ሪሌሽንሽፕ ላይ ችግር እንዳይፈጥር በዚህ ሙያ የሰለጠነ ሰው እንዲያግዛቸው፣ እንደዚሁም ደግሞ ለሚገጥማቸው የገቢ ሌሎች ችግሮች ድጋፍ የሚያደርግ ግብረሰናይ ድርጅት እንፈልጋለን። እንደዚህ አይነት ተቋማት የምታውቁ ከሆነ መደገፍ የምትፈልጉ ከሆነ እዚህ አካባቢ ልምድ ካላችሁ በዚች በቀይ እንዲሆን ማንፈልገው ነገር ምንድን ነው? ልታውቁ የሚገባው በተአምር ሚዲያ ላይ ላይ ከጋዜጠኛ ጋር ወስደን እነሱን ኢንተርቪው አስደርገን ኖር ነው ልጅቷ አይ ነው አልነግራችሁም፣ ምን አይነት ምን እያልኳችሁ እንደሆነ ያንን በጣም ጥንቃቄ ታደርጋላችሁ ሁላችሁ ማለት ነው። አሁን ከነገርኳችሁ በላይ ለማንም ዲስክሎዝ አይደረግም። በቃ አሁን በነገር ነው ያህል መረጃ የሚተባበር ሰው ካለ ፐርፌክት፣ ዘን ቀስ በቀስ ደግሞ ዲቴይል መረጃ ሊሰጥ ይችላል። እና አስፈላጊ ነው ለምሳሌ ሄደን እንጠይቃቸው የሚል ሀሳብ ከዚህ ቀድሞ ነበረ። እዛ ሄደን እናያቸው ምናምን ነው። አሁን እዚህ ለምሳሌ ወደ ጎፋ አካባቢ የተፈጠረው አይነት ማለት አይደለም። ይሄ ሄደን በብዛት ሄደን እንጠይቃቸው ቦታ አይደለም። ሳምሲ ቨሪ ፕራይቬት ታቸዋል። ምን የሆነውን ነገር እንኳን ለሰው አይደለም እነሱ እኔ ራሴ እዚህ ጋር ለመናገር የሚያመቸኝ አይደለም። እና ይህን አስባቸው አንደኛ እነዚህ ልጆች ታዳጊዎች ናቸው። ገና የራሳቸው ትዳር የራሳቸው ይጠብቃቸዋል። ሴት ልጆች ናቸው። በአንድ እናትንም አባትንም ከቤት ውስጥ ማጣት ከተማ አካባቢ ምን ያልፋ ቻሌንጂንግ እንደሆነ ያሉበት ጭንቀት ማለት ነው። ዘመድ አለ ፎር ሹር እርግጠኛ ነኝ፣ ግን እንደተረዳሁት ከዝቅተኛ ኢኮኖሚ ቀበሌ ቤት ውስጥ እንደሚኖሩ ምናምን ያለ መረጃ ማለት ነው። እና ይህንን አብረን እንሰራለን። ምናልባት እዚህ ላይ ሰብ መስጠት የምትፈልጉ ካላችሁ ወይም ለአንድ ሰው ለሁለት ሰው ድንስ እንዲህ ቢሆን ምትሉ ካለ ኦር እንደዚህ አይነት ተቋም አውቃለሁ እኔ እዛ ስራለሁ እኔ እንዲህ ማድረግ እችላለሁ ምትሉ ካላችሁ ለሚሄድ አይ ዶንት ዚስ ሊክ ቬሪ ቬሪ ሄቪ እንዲህ አይነት አጀንዳ ዚስ ኢዝ ዘ ፈርስት ታይም። ከባድ ብዙ ከባድ ቶፒኮች አይቻለሁ። ካምፓስ ውስጥ ሆነው አርግዘው ልጆቻቸውን ጥለው አይነት ምናምን ገጥሞኝ ያውቃል። ግን ይሄ አሁን የሰማሁት ዚስ ኢዝ ላይክ ዘ ሞስት ቻሌንጂንግ ቶፒክ ማለት እኔ እንደ ኢስት ኢትዮጵያ ከመጡት ቶፒኮች ውስጥና ግልጽ ነው አይደል? ሀሳቡ ገብቷቸዋል። እስቲ በምልክት አሳዩኝ። በደንብ እንደው መስማታችሁ ብቻ አላረጋለሁ። አይዲያው ምን እንደሆነ ገብቷችኋል አይደል? ቴንኪው። ሰምታችሁኛል? አሁን የተናገርኩት ነገር እንደው ለግንዛቤም ያህል ስለሚያግዘን ይህ ኢትዮጵያ ስራ ስቴት ድረስ እንደሚሄድ እንድትረዱ ለወጣቶችን ስራ ማስያዝ ስንል ሎጀስ ስራ ማስያዝ አይደለም ነገር ብዙ አይነት የፋሚሊ ጉዳይ ሁሉ ውስጥ ይመጣል ወደ እኛ አቴንሽን ማለት ነው። ትራውማታይዝድ የሆኑ ብዙ አይነት ያልጠበቁት አይነት ትራውማ ውስጥ የገቡ ወጣቶች ጉዳይ ወደ ኢትዮጵያ ይመጣል። ለዚህ ነው አሁን ሊማ ሪሶርስ ካፓሲቲያችን በተለይ በየሙያው ዘርፍ በየሙያው እንትን ማድረግ ሁሉ ነገር ዝም ብሎ በግምት አይሰራም። ዘመናዊ አሰራር አለ። ትራውማ ትሪት የሚደረግበት መንገድ አለ። እንደሌላ ሁሉ ችግር በሳይኮሎጂ እና በሳይካትሪ የሰለጠኑ ባለሙያዎች በደንብ እንደሚያግዙ አውቃለሁ። ለምሳሌ ጸጋ አለች እዚህ ቤት እዚህ ሙያ የሰለጠነች እነ ዶክተር ዳንኤል ሐኪሞች ይህን አሁን በደንብ እናንተ የሚመለከት እንደሆነ አውቃለሁ። እና እስቲ ሜይቢ እንደው እዚህ አካባቢ እንዲህ መደረግ ይችላል የምትሉት ካለ ሀፒቱ ሚስ የነኝን ልጆች ጉዳይ ነው። አይስ ቻሌንጅ ቀላል አይደለም። አስተያየት መስጠትበት ለማድረግ ይከብዳል።
እየተስማማን ነው አይደል? ምን እናደርግ እስቲ፣ ሀሳብ አስተያየቶቻችሁን ስጡኝ። እኔ ከማውቀው ለምሳሌ ኮምፓሽን ኢንተርናሽናል የሚባል ኖት ሹር ኢትዮጵያ ውስጥ እስከምን ድረስ አሁን እየሰሩ እንዳሉ በዚህ አይነት በጣም የተጎዱ ቤተሰቦችን ረዘም ላለ ጊዜ ድጋፍ እንደሚያደርጉ አውቃለሁ። በተቋም ደረጃ ማለት ሜሪጅ ወይም የተወሰነ ሲያግዙ እንደነበር አውቃለሁ። አሁን አንድ እህታችን እዚህ ኢትዮጵያ ፕላትፎርም ውስጥ አስካል የሚባል የበጎ አድራጎት ድርጅት ነግራኛለች። ምን ያህል እዛ ላይ እንደሚሰሩ። ይሄ ግን ምን ይፈልጋል? በጣም በቅርበት በትልቅ ዲስፕሊን የሚሰራ የበጎ አድራጎት ነው ማለት ነው። ግን እንግዲህ ከዩኒቨርሲቲ ተመርቀው ላይ ስራ እየፈለጉ ያሉ ወጣቶች አንድ ወደ ኢትዮጵያ የመጡበትን መንገድ እሱ ነው እና በተለይ ያው ጋይዳንሱ እንዲያድርጉ እንዲህ ቢሆን ና የምትሉት ኮሚቴ አባላትም ስላሉ ኦልሬዲ ኮሚቴ አዋቅረናል። እና አብይም አለ ሳባም አለች። ሜቢ እነ ሳባም እንዴት የምታደርጉን ነገር ካለ በዚህ አጋጣሚ ትንሽ የነበረውን ሂደትም ሰው እንዲረዳው ለማድረግ ማለት ነው። ያንተ ነው ይሰማሃል? ጓሄድ ቀጥል። ስሟን ጠፋኝ። የሆነች አንድ ከቤት ማን ትሆን? አንድ ልጅ ማለት ነው። ምናልባት ታስታወስክ ማለት ነው። እና እሷ ልጅ እንደዚህ ሪሃብሊቴሽን ምናምን የምትሰጥ ልጅ ናት። ኢንተርቪዋን አይቻለሁ። በጣም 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 ጥሩ ልጅ ናት። እና በቃ ብዙ ስትናገር በጣም አድምጫት ያለው ማለት ነው። የሆነ ማግኘት እችላለሁ፣ ግን ስሟን ረሳሁት። እና እሷን የሚያውቁ ካሉ አዲስ አበባ ነው ያለች። እንደነዚህ ያሉ ሰዎች ነው ታርጌቷ እሷ። እና ዩቲቡን እስቲ አየዋለሁ። መቼ ነው የቀረበው? ሸገሪን ፎሎ ምናምን ላይ ነው ቀርባ ያየዋት። እንደዚሁ እንደነ መቅደሚያ ማለት ባይሆንም በመጠኑ ያለ ነው። እና ሰዎች እንደዚህ አምሮ ያለባቸው ሰዎች ወስዳ ሪሃብሊቴሽን አድርጋ ምናምን ብዙ ነገር አድርጋ በኋላም ድጋፍ አድርገ ተደርጎላቸው ምናምን ነው ሰዎች ከዛ ማለት ነው። እና እንደዚህ ያለ ነገር ስራ በተለይ ለእንደነዚህ ያሉ ልጆች እርግጠኛ ነኝ ቦታ ጥሩ ሊሆን ይችላል። እና ስለ አዲስ አበባ ያለው ቲሞችን እልክላቸዋለሁ ስሟን ፈልጌ እና እሷን ኮንታክት ያደርጓል። ቴንክ ዩ። በጣም ቆየ ፕሮግራም ስትናለፈ ኖ በጣም ኢትስ ላይክ ዋን ቱ መንዝ ምናምን ቢሆን ነው። እና ያ ፕሮግራም በእርግጠኝነት አለ እንደው የሆነ ላይ ቫይራል ሆኖ ነው የሆነ ቦታ ላይ ነው ሰው ልኮልኝ ያየሁት። እና ምናልባት መግለጽ ካስፈለገ ልጅቷ ሙስሊም ነች እና እንደዚህ ብዙ ሰዎችን ነው የምሰበስበው። በቃ ማለት በጣም በቃ ሃይማኖት አትለይም፣ ምንም አትለይም። ሁሉን ነው ሰዎችን ነው እንትን የምታደርግ እና በተለይ እንትን ያሉት እንደዚህ በሪሃብሊቴሽን የሚያስፈልጋቸው ሰዎችን ነው የምትወስድ እና ኢንተርቪዋን ሙሉ አድምጨው በቃ የሚገርም ነው። በቃ የሚገርም ማለት ነው። በቃ የምታደርገው እንደዚህ ይሁኝ የምትል ሰውም አይደለችም ማለት እንደዚህ በሚዲያ የምትወጣ ምናምን ሰው አይደለችም። እና ግን ብዙ ስራ የምትሰራ ናት። ከዛ ከኢንተርቪው እንዳየሁት እንደተረዳሁት በጣም ብዙ ስራ ሰርታለች። በእንደዚህ ያለ በጣም አስቸጋሪ የሆኑት ሰዎች ለሪሃብሊቴሽን የሚያስፈልጋቸው የአእምሮ ችግር ያለባቸው ሰዎች እንደዚህ እንደዚህ ያሉ ሰዎች ላይ ነው አተኩራ የምትሰራ ማለት ነው። እና እንደውም አግዟት ምናምን ተብሎ ነው የሆነ ሰው ልኮልኝ ነው ሊንኩን አይቼው የነበረ እና እስቲ ቆይ ልፈልገውና የተላከልኝ ወይ ለአንተ ወይ ለኮሚቴዎች እልካለሁ። ምናልባት ሌላ የሚያውቃት ሰው ካለ እስቲ ብዬ ነው አሁን ያችን ሰው የሚያውቃት ካለ እዚህ ውስጥ ካሉ ሰዎች መናገር ይችላል። ቴንክ ዩ። አይ ቲንክ ሶፊያ ታውቃት ትችላለች። ለኢማም ጽፋለች
ነይማ ነው ስሟ ያለች መሰለኝ። ኤግዛክትሊ ነይማ ነው ስሟ። ኦኬ በጣም አሪፍ። እንግዲህ ያ ጎ አሄድ። እሺ ነይማ ትባላለች ልጅቷ። ይመለከተኛል በጎ አድራጎት ድርጅት ነው የሚባሉት የምትባለው የእሷ ነው። እና አንተነህ እንዳለው ስፔሻሊ እንዲህ በሱስ ምናምን የተጠቁ ሳይኮሎጂካል ኢምፓክት ያለባቸውን ሰዎች ነው የምሰበስበው። እነዚያን ሰዎች ተሰበስባለች። ሁሉም እንደ ሃይማኖቱ፣ በሁለቱም ሃይማኖት ያለ እዛው ሃይማኖቱንም እንዲከታተል ታደርጋለች ሃይማኖቱንም እንዲከታተል ታደርጋለች። ከዛ ካለባቸው ሱስ እንዲያገግሙና ወደ ኖርማል ኑሯቸው ወደ ኖርማል ላይፋቸው እንዲመለሱ ነው የምታደርገው። አሁን ለምሳሌ አንተነህ ካነሳው ጋር ተያይዞ ኤፍሬም የሚባል ልጅ ታሪክ ነበር ኢቢኤስ ላይ የቀረበው ታሪክ። እሱ እሷ ጋር ነበረ ያለው። ከዛ መሀል ላይ ቤተሰቦቹ ተገኙ ተባለ። ወደ እነሱ ቢሆን ካደረገ በኋላ ተመልሶ ወደ ሱስ ገባ። እንደገና እሷን የተመለሰች እና አሁንም ሪሃብሊቴሽን ላይ ነው ያለው። ሌላም እንደዚህ አይነት ታሪክ ያላቸው የሆኑ ቤተሰቦች በጣም እንዲህ በሱስ የተጠቁ ጎዳና ላይ የወጡ የነበሩ ልጆችን ወደ ኖርማል ላይፋቸው እንዲመለሱ አድርጋለች። እና እንደውም እነሱም አንተና ምንላለ ወደ ካገቡ በኋላ ምንድነው ታደርጉ ራሳቸውን የሚችሉበት መንገድ ስራ ከሆነ ወደ ስራ እንዲሰማሩ ታደርጋለች። እንደውም ከዛ ውስጥ አንድ የዳረችው ልጅ እያለች ራሱ ያቀረበችው ልጅ ነበር። የዳረችው ልጅ ማለት ለጋብቻ ድረስ ያደረሰችው። ስለዚህ እሷን ኮንታክት ማድረግ የተሻለ ነው። ቴንክ ዩ ሶፊያ። የእሷን አድራሻዋን ታውቂያለሽ ወይ? ተዋወቂያታለሽ? ስለዚህ ስልኳ አለ። በጣም አሪፍ። ስልኳን ፈልጌ እንላለን። እንግዲህ እኛ የፈለግነው ምንድን ነው፣ አንዷ እነኛ ወጣቶች የተለየ ችግር የለባቸውም። አንዷ በኮንስትራክሽን ሪሌትድ የኢንጂነሪንግ ላይ የተመረቀችው፣ ሌላዋ የጤና ባለሙያ ናት። የ12 ዓመት ወንድም አላቸው። እኛ አሁን ትኩረት ማድረግ የፈለግነው ላይ የ12 ዓመቱ ላይ ነው። ይሄ የ12 ዓመቱ ልጅ ችግሩ ሲፈጠር አይቷል። ቤት ነበረ። መሀል ላይ የነበረችውም ልጅ አይታለች። እና በተለይ ትንሹ ህፃን እንዳይጎዳ ለሱ ድጋፍ እና ስራ አለ። በእነሱ ስራ አግኝተን ወደ አዲስ አበባ ወይም ሌላ ከተማ ላይ ሻል ያለ ቦታ ብናደርጋቸው ወንድማቸውን መንከባከብ ይችላል። ለመንከባከብም ዝግጁ ናቸው። የሌላ የአእምሮ ህመም የባሰ የለባቸው። ያልጠበቁት ላይ አኪዩት ነው ማለት ነው። ብዙ የቆየ ብዙ የሚታከም ነገር ሳይሆን እችን ኢሚዲየት ላይ የተፈጠረችውን ሀዘን የሚረሱበትን መንገድ እና የሚደጎሙበትን ራሳቸውን እንዲችሉ በተለይ ኢኮኖሚካል እና ሳይኮሎጂክ ድጋፍ ፈልገው ይሄን ብትነግሩልንና ለእሷም ለነኢማም ለሌሎችም እንዲህ አይነት ስራ የሚሰሩ ተቋማት ላይ ሜይቢ ሳባን ብታናግሪያት። ሶፊያ ሳባለች ወይ አብይ እዚህ ቤት ውስጥ ኮሚቴ አባላት እጅ ብታወጡ፣ ያው የኮሚቴ አባላት ስላሉ ከኮሚቴ አባላት ጋር ላገ ሳባ ወይ አብይ ካላችሁ ማን ያለው የዛ ኮሚቴ አባል በጸሎት አለሻ? ቤቢ በጸሎት ብታወጪ እና ቢያዩሽ ከዛ አንቺ ጋር ይቻውት በጸሎት ወይ ደግሞ አቡበከር አቡበከር አለ አቡበከር አለ አረ ያ በጸሎት አለች። የኮሚቴው አባላትን ላስተዋውቃችሁና እነሱ ጋር ሪች አውት እንድታደረጉ አብራችሁ እንድትሰሩ ብዬ መፍትሄ አብረን እንድንፈልግ ትንሽ የኔ ሊንክዲን እያስቸገረን ያለው ዛሬ። ሶፊያ ከሰጠቻቸው ስልኩን በእሷ እዛ አዲስ አበባ ያለ ሰው ድርጅቷ ድረስ በሄዶ ራሱ ያናግራት ምናምን እንደዚህ። አንዳንዴ ታውቃለህ በስልክ ብዙ ሰው እንደ ፌክ የሚያወራ ሰው ምናምን ሊኖር ይችላል። እና
በአካል ሄዶ ያለውን ችግር ቀስ ብሎ እሷንም አግኝቶ የሚያወራ ሰው ቢኖር አሪፍ ነው። እዛ አዲስ አበባ ያሉ ሰዎች ሄደው ቢያወሩ ማለት ነው። ቢያወሩት አሪፍ ነው፣ አሪፍ ነው። ቴንክ ዩ ተቀብያለሁ ወንድም እንተነህ። ከነይማ ማንቺም ኮሚቴ ውስጥ ብትሆኚ እና ሜይ ቢ አብራችሁ ብትሰሩ ብዬ ነው። ቴንክ ዩ አንተነህ፣ ተቀብያለሁ። ነይማ ወጥታል የመሰለኝ። አብርሃም እሺ፣ ሰላም፣ እንዴት ናችሁ? አይ አብርሃም እንዴት ነህ? አለን፣ እግዚአብሔር ይመስገን። አሁን አንተነህ ባለው ላይ ኦንሳይት መሄድ ካስፈለገ ለመሄድ ፈቃደኛ ነኝ ለማለት ነው። አብሮ የሚሄድ ወቅሬ ከእንትና ጋር በጸሎትና ከነ እዚህ ቤት ውስጥ ያሉት በጸሎት አለች፣ ሳባ አብይ፣ እዛ ኮሚቴ ውስጥ ያላችሁ መጀመሪያ እዛ ቴሌግራም ለዚሁ ጉዳይ ተከፈተ ቴሌግራም ግሩፕ አለ። እዛ ላይ ሐሙስ ሐሙስ ነው የምንገናኘው። በዚህ አጋጣሚ ይሄ ለእኛ ሰብሰብ ብለን እንዲህ አይነት ችግር ሲፈጠር ሪስፖንስ ለመስጠት ልምድ የምናገኝበት ሰዓት ነው አሁን። ስለዚህ ኮሚኒቲ ቢውልድ እያደረግን ነው ማለት ነው። ተመሳሳይ ኤሪያ ላይ ልምድ ያላቸው አብራችሁ መስራት ብትችሉ ብትገቡ በጣም ነው የሚጠቅመን። እና ሶፊያ መግባት ትችያለሽ ኮሚቴው ላይ ቢዚ ማቶኝ ከሆነ እንደዚህ ብትተጋገዙ እና ሀይ ሶፊያ፣ ምን አልክ ፍቄ? እንትኑ ይኸውልሽ ኔትወርክ አስወጥቶ እንትኑ በዚህ አጋጣሚ እኛ እያደረግን ያለ ነው። ምንድን ነው ይሄ አሁን አንድ መነሻ ነው ማለት ነው። ይሄ ችግር ተፈጥሯል። ነገም ተመሳሳይ ችግር ወይ ሌላ ችግር ቢመጣ እንደዚህ አይነት ከገንዘብ ድጋፍ ያለፈ የስነ ልቦና ከድጋፍ የሚፈልጉ አይነት ሲመጡ ማገዝ እንድንችል ኮሚቴ ነው እየፈጠርን ያለ ነው፣ ልምድ እንድናገኝ ማለት እና አንቺና አብርሃም እና ሌሎቹ ጆይን አድርጋችሁ ኮሚቴውን ብታግዙና ነኢማንም ይሁን ሌሎቹንም እንዲህ አይነት ስራ የሚሰሩ ተቋማትን በዚህ አጋጣሚ አሁን ችግሩ ምንድን ነው? ከተሞቻችን ላይ ያሉትን እድሎች ራሱ በትክክል አለማወቃችን ነው። እኛ ላይ ሁሌ የሚያሳዝነኝ ነገር እሱ አዲስ አበባ እያለን አዲስ አበባ ውስጥ ያለውን ነገር አናውቅም። ሐዋሳ ሆነን ሐዋሳ ያለው እድል የለንም ማለት ነው። ላይ ይሄ ነው አሁን ትልቁ እጃችን ላይ ያሉትን ተቋማት፣ ግለሰቦች ሪሶርስ ያለበትን ማወቅና የሆነ ነገር ሀፕን ሲያደርግ ቢያንስ አንድ ቤተሰብ የአሁኑ አይነት አሁን አንድ ቤተሰብ ነው። ሶስት ሁለት ሴት ልጆች ጎበዞች፣ መስራት ይችላሉ፣ ለስራ ዝግጁ ናቸው፣ ከዩኒቨርሲቲ ተመርቀዋል። ሀዘን ደርሶባቸው አሁኑኑ ስራ ግቡ እንዳንላቸው ከሀዘናቸው መጀመሪያ መመለስ አለባቸው። ምናልባት ከስራው በላይ ሀዘን የሞራል ድጋፉ የበለጠ ጠቃሚ ይሆናል ማለት ነው። ገንዘብ ላይሆን ይችላል የቸገራቸው፣ ተወሰነ የገንዘብን ፍላጎት አለ። በገንዘቡ በኩል እየሰራን ነው እኛ ያለነው አሁን ሻል ይላል እዛ ጋ። አሁን የተቸገርን ምንድን ነው? ተቋማቱን ግን እስቲ የሚሰራ ተቋም ሲባል ብዙዎቻችን መልስ የለንም እናውቃቸው እና ለወደፊቱ ዳታ ቤዝ ኖረን ማለት ነው ምን እንደሚሰራ እያወቅን እንሄዳለን። በዚህ አጋጣሚ እና ሌሎቻችሁም እዚህ ላይ ማገዝ የምትችሉ ፍላጎቱ ያላቸው ብትገቡ እና ታግዙ ይህንን ኮሚቴ። እኔ ፈቃደኛ ነኝ ፍቄ። አሁን ክረምት ስለሆነ ለጊዜው አዲስ አበባ ነው ያለሁት። በጣም አሪፍ። ጅማም ስትሄጂ ደግሞ የምሰራው በየከተማው ስላለ ነው ለጅማ ቲምም እዛ ስላለው እዛም ታግዣለሽ። የአዲስ አበባ ልምድሽ እና አሁን ላይ አብርሃም እና ሶፊያ በጸሎት ገብተሽ ነበረ ወጥተሻል። ከበጸሎት ጋር ሪች አውት ታደርጋላችሁ። በጸሎት ሳባ እና አብይ እኝን አስታውሳለሁ። አቡበከር አለ ቤት ውስጥ ይታየኛል። ምናልባት ኮኔክሽን አስቸግሮት ነው የሚሆነው። እነሱ ጋር ቴንክ ዩ። እሺ፣ እናመሰግናለን። ይህን አጀንዳን በዚህ ልለፈው እና በእኔ ሳይድ ከሞላ ጎደል ጨርሻለሁ። ወደ እናንተ ነህ እንምጣና የዮሐንስን ጉዳይ ምን እንደደረሰ ስምናደርግ ሰላም በጸሎት
እንዴት ዋላችሁ? ፍቄ ሰማ። እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን ሰላም ነኝ። እንዴት ዋላችሁ ሁላችሁም? አይ ምናልባት ወደ ሌላ ርዕስ ሄደ ነበረ ሶፊያ። ምናልባት ሶፊያ እና አብርሃም ወደኛ መጥተዋል መሰለኝ። እና አብርሃም ችግር የለውም እኔ ጆይን ላደርገው እችላለሁ። ሶፊያ ግን አድራሻዋ ስለሌለኝ ሊንክዲን ላይ ኢንፎርም ብታደርገኝ፣ መሴት ብትልክልኝ እና ስልኳን ብትልክልኝ ወደ ግሩፑ ጆይን አድርጊያት፣ ምናልባት በአካል ሄደን የማግኘት እድሉ ይኖረናል ለማለት ነው። ሶፊያ እና በጸሎት ጓደኛ ሁኑ። አሁኑኑ ሶፊያ ጓደኝነት ላኪላት እና ፍሬንድ ከሆናችሁ በኋላ እዛ ግሩፕ ውስጥ አጋር ይሻል፣ ቴሌግራም ላይ ማለት ነው። አብርሃምም ወረዲ ስላለ ሌሎቻችሁም ዚስ ዘ ቻት በኢትዮጵያ ጋር የሚሰሩ ስራዎች ይሄ እኔ ነው እንትን ድጋፍ የፈለግንበት ታይም ነው ይሄና፣ አዲስ አበባ ከተማ ያላችሁ ዚስ ዘ ታይም ቱ ሄል ከመስማት ያለፈ ትሳተፉበት ትብብር መረጃ መስጠት ዶን ሀፍ ቱ ቢ ሪሊ የተለየ መስራት ላይሆን ይችላል። ጓደኞቻችሁ መጠየቅ ምናምን በዚህ አጋጣሚ ጠንካራ ፎርስ እንትን እንላለን። ቴንክ ዩ በጣም አንተነህ። አፕዴት አድርጉን አሁን የዮሐንስን ጉዳይ እንጨርስ። እኔ ጋር ምንም አፕዴት የለም እንደነበረ ነው። እሺ ማሂ አለች ማለት እና ሻሎም ማሌት ካላችሁ እስቲ ማሌት እና ሻሎም አላችሁ እስቲ አፕዴት አድርጉን። ፍቄ እስካሁን እኔን ማንም ኮንታክት የራሴን እልካለሁ። አውሮፓውያን ማሌት ሰውልሻለሁ። አውሮፓውያን ታዘም ናችሁ። እሺ ማሂ አይ አልገቡም እና ነው ብዙ እየታየ እነሱ ፕሮቴክት አረጋለሁ። ግን ሞር ማለት ሜቢ ጊዜ መስጠትም ካስፈለገ አይ ዶንት ኖ የአንድ ሳምንት እንደዚህ በደንብ ፖስት አድርገን ማለት እንዴት ነው ፕሮሞት እናደርግ። እኔ ጋር የተወሰኑ ብሮች ገብተዋል። አሁን አካውንቴ ውስጥ ወደ 2700 ብር ነው ያለው እና ግን አይ ቲንክ ኔትወርኩ ዛሬ ጥሩ አይመስለኝም። እኔም ከሌላ አካውንት ወደዛኛው ልኬ እስካሁን አልገባልኝም እና ምናልባት ልከውም ያልገባ ሊኖር ይችላል አላወቅኩም። እስካሁን 2700 ብር ነው አካውንቴ ውስጥ ያለው። ኦኬ ማሌት ጋር 2700 ነው ያለው። የላካችሁ ካላችሁ ይሄን ያልክ ያለው በሉን። አንተነህ ያ ንገሩን። የላከ የሚልክም ነገም ተነወደ የሚልክ ካለ ይንገረን። አሁን ትልኩ ካላችሁ ተናገሩ። የኢትዮጵያ ኢንቨስትመንት ግሩፕ መጀመር ያለበት በቃ 300 እንትና 300 ልኳል። ተካልኝ ታረቀኝ፣ ሶሪ ታረቀኝ ሞላ 300 ልክ ያለው ብሏል። ነይማ 200 ልካለች፣ 500 ማለት ነው። እኔ 1500 ፊት የነበረ 800 የነበረው ያ ኢትስ ኤግዛክትሊ ልክ ነው። ከዚህ በላይ ላይሆን ይችላል። እንግዲህ ኔክስት ዊክ ደግሞ ድጋሚ እንገናኛለን። ትንሽ አድቨርታይዝመንት እንስራ እና እንግዲህ ብንጽፈው ስፍቅ አሁን ባለፈው ፖስት የተደረገው ላይ የሆነ ስለ አሁን ሚቲንግም ላይ አቴንድ ያላደረጉ ሜቢ ፖስት ሲደረግ ሊያዩት የሚችሉ ሰዎች ስላሉ በስርዓት በዝርዝር የሆነ ያለውን ነገር ጽፎ መፖስት ካልሆነ ማለት ነው። በጣም አሪፍ። አንድ ፍቄ እሷን ኃላፊነት የሚወስድልኝ ያለ አንድ ሰው የጻፍና እኔ ሪሼር አደርጋለሁ። እዚህ ቤት ውስጥ የገባችሁ ሁላችሁ እሷን ፖስት ፈልጋችሁ ኮሜንት አደርጋላችሁ ማለት ነው። ፍቄ ይሰማል? አዎ ይሰማል። ፍቄ እንትን አሁን ለምሳሌ እንደነገርኩ የሞባይል ባንክ ያለ የሚጠቀሙ ሊያስገቡ ይችላሉ። ሞባይል ባንክ ለማይጠቀሙ አሁን በኢትዮጵያ ሰዓቱ እንደምታየው አይፈቅድም። ስለዚህ ጊዜ ብንሰጠው እርግጠኛ ነኝ ይህን የማይደግፍ ሰው የለም። እኔ ራሱ አሁን ዝም ያልኩት ምክንያቱም ሰዓት የለም ያለችኝን እንኳ ለማለት
አልችልም ያው ነገ ከነገ ወዲያ ወደ ባንክ ሂጄ ነው ባንክ ደግሞ ያለው በትሩክ ነው ሰች ኪንደስ ነገሮች ስለሚኖሩ የተወሰነ ጊዜ ተሰጡ ምናልባት እንደኔ ያ ተስማምተናል ከ ጊዜውን ወደዛ ማራዘም ቢለው ተስማማኛል አይ ሆፕ ሌሎቻችሁም ተስማማላችሁ አንድ ሰው ብቻ አስቲ ኃላፊነት ወስዶ ይሄንን እንትን የነ ነገር ግራፊክ ነገር ሰርቶ ሼር የሚያደርግልኝ ግራፊክ ባለሙያዎቹ ዮሐንስ አንዴ ተጠብቀኝ ግራፊክ ባለሙያ ያው ባንክ ላይ ያው አካውንት ወሰዱት አይችልም ይሄን ነገር ለመስራት ግራፉ የሁለቱንም የሶስቱንም የሻለው ምንም የአንተነህና የማህሌትን በሀገር ውስጥ ለአውሮፓና ለአሜሪካ አድርጋችሁ አንድ ሰው ግራፊክ ቢያደርግ ቶፒኮ ትንሽ ገልጽ እንዲሆን አላደል ይሄን መጽሐፍ ወደ አማርኛ ተርጉማል ከላይ ነው የጻፈው ምናልባት እሱን ፒክቸር ማድረግ ካስፈለገ እሱ ፐርሚሽን ተጠይቆ ከዛ ስልክ የእንትኖቹ ባንክ ቁጥርና ዜል ቁጥሩ ተደርጎ ሶፍትዌር ኢንጂነር አንድ ሰው ማን ነው ቮሊንቲር የሚያደርግ ቆንጆ ግራፊክ የሚሰራ ለፖስት የሚደረግ እዚህ ጋማ 40 ሰው ነበር እጅ ማውጣት ያለበት ግራፊክ ዲዛይን አብርሃም ይሰራል ፐርፌክት ቴንክ ዩ አብሬ ከአብርሃም ይሰራል ግራፊክ ዲዛይኑ እና እሷን ለአንድ ሳምንት ፕሮሞሽን እንስራ እና አንድ ሳምንት ልጨምርበት አረ አትቀየሙማ ያ ልክ ነው አንተ ላይ አትቀየመኝ እኔስ ተቀይሜያለሁ ማለት ለዚህ ብር ይሄን ያክል አወሮነን እኮ መለመን ከጀመረ እላ አድርጋን ያለ እኔ ኪስ ውስጥ እንደገባ ልታረገኝ ነው እኔ ደግሞ ከዛ በላይ የለኝ እና ደግሞ የራሴን መጽሐፍ ፐብሊክ ለማድረግ እየሰራሁ ነው እና ጭራሽ ለእንትን እንዳላረግ ከዛ በላይ እንደገባ አታርገኝ እሺ ችግር የለም በቃ እስቲ እኔው ደግሞ አንድ ሳምንት ዋናው ነገር በነገራችን ሁሉም እንዲሳተፍበት እንጭምር ነው ማለት የኔ ነው ሞቢላይዜሽን ስሩ ሞቢላይዜሽን ይሰራ ሁሉም እንዲሳተፍ ምናልባት ያልገባ ሰው ሊኖር ይችላል እንደነገርኩ በተለያየ ምክንያት የኢትዮጵያ ኢንቨስትመንት ግሩፕ እንግዲህ የኢትዮጵያ ቢዝነስ ግሩፕ ይከፈታል በእውነት ለእንደዚህ አይነት ለ40 ሺህ ብርማ ራሱ በኢትዮጵያ እንዲከፈል ለማድረግ እንሞክራለን ከዚህ እርዳታ ጥያቄ እኔ እስከዛሬ በጠየኳቸው የፋይናንሻል ዶኔሽንስ እርዳታ የሚባል ነገሮች በቃ በጣም ዲስከሬጅ እንዲደረጉ በጣም እንትን እያደረኩ ነው ያለሁት እኔ እንትን እያደረገ ሚስሊድ ያደርጋል እና ያሳስታል እሱ እንዲቀጥል አልፈልግም እና ይህ እናደርጋለን አይ ቲንክ ማሌት ጋር መላካችሁን ቀጥሉ እና አብሬ ግራፊክ ዲዛይኑን ይሰራልናል የምትልኩለት መረጃ የአንተነህ አሁኑኑ እኔ ልጽፍለት እችላለሁ አብርሃም የእንትኖቹ የምንልክለት ምንድን ነው ወይ ደግሞ ማሂ ላኪለት ለአብርሃም የአንቺንም የሻሎምና የአንተነህን ዜልና የአውሮፓ ብር መላኪያ መንገዶቹም ማለት ነው የሀገር ውስጥ የአውሮፓና የአሜሪካ የዛሬ ሳምንት የመጀመሪያ አጀንዳችን የዮሐንስ ጉዳይ ነው የሚሆነው አይ ሆፕ ያችን ያህል ብር ሰብስበን ጭራሽ ላፊ ሄደን ትንሽ ጨምር አድርገን ማስቆየታችን ካልቀረ ተጨማሪ ያለን ውላን ብለን እንመጣለን። ዛሬ ለእንትና እድል አንሰጠውም ለዮሐንስ እንዲናገር አለ። ዛሬ እሱ መናገር የለበትም እና ዮሐንስ አንተ አንድ ሳምንት ዝም ብለህ ጠብቀን ማለት ነው እና እኛ ስራችንን እንስራና እስቲ ሌትስ ኤግዞስት እጃችን ላይ ያሉትን ነገር ቴንክ ዩ። እንግዲህ ይህን ይመስላል። ይህንን ፔጅ ዘጋዋለሁ የሊንክዲኑ እና ቲክቶክ ላይ ብዙ ሰዎች ለምንድን ነው የእኛን ድምፅ ማሰጠን ምናምን ብለው እየተቀየሙ ነው ያሉ እና እኛን ለምንድን ነው ዝቅ የምታደርገው ቲክቶክ አይጠቅምም ያለህ ማን ነው? እኛ አይደለን እንደ አንበሳ እና ዝሆን እየላክን ሰው ሀብታም ያደርግ ነው 40 ሺህ ብር እኮ የእኔ እንሰጥ ነበረ ምናምን ብለው የሚያሽማጥጡ አሉ ማለት ነው እና ሜቢ የቲክቶክን ፔጅ ትንሽ ክፍት አደርገዋለሁ። ዩቲዩብ እና ቲክቶክ ይቆያል። ሊንክዲን ላይ ያላችሁት በጣም ቆይተናል እና አብራችሁ ስለቆያችሁ እጅግ አመሰግናለሁ። እንደው ምናልባት ቀር የምትሉት ሀሳብ ካለ እዚህ ጋር እኮ ሀሳብ ልሰጥ ነበር የመጣሁት እንግዳ እኔ ዛሬ ነው የመጣሁት አልተዋወቅኳችሁም ምንድን ነው የምታወሩት እናንተ እንደማናችሁ ደግሞ ከየት ነው ደግሞ የመጣችሁት የሚልም ካለ ፕሊስ ፊል ፍሪ ቱ አስክ። 82 ሳምንት ሙሉ
እንግዲህ ዛሬ 82ኛ ሳምንታችን ነው። እግዚአብሔር ይመስገን በእውነት አንዴ ይህን ለራሳችንም ለአምላክም ምስጋና እናቀርባለን። እቺን የልብ ምልክቷን ብታበሩልን ካይንድ ኦፍ እንግዲህ እዚህ ቤት ስናጨበጭብ ምን ስናደርግ እሷን ነው የምናበራው። እንደምታውቁት 82 ሳምንታት በየሳምንቱ ተገናኝተናል ማለት ነው። አንደኛ እዚህ ፖይንት ላይ ለማጠቃለያ ያህል ለወጣቶች መንገር የምፈልገው ነገር አለ። እንግዲህ 82 ሳምንት የደጋገምከው ነገር ምንድን ነው ያለ በህይወት ውስጥ? እስቲ ዝም ብለህ ራስን ጠይቅ። 82 ሳምንት በየሳምንቱ መጽሐፍ አንብበሃል? 82 ሳምንት አቅደህበት በየሳምንቱ ሄደህ የጎበኘኸው የህፃናት ማዕከል ወይም ደግሞ አረጋውያን ማዕከል አለ? 82 ሳምንት ሙሉ የሆነ ኤሪያ ላይ ብታተኩር የተወሰነ ነገር ግን አንድ ምርጃ ወደፊት ማስኬድ ይቻላል። ህይወት አንፎርችኔትሊ በትንሹ አይደለም ለስኬት የምናበቃው። መደጋገም እዛ ቦታ ላይ አለመሰልቸት ይጠይቃል። እኔ ብዙ ሰዎች ማት አይነት ምክር ይመጣል። ምን አለ ዝም ብለህ ፒኤችዲን ብትማር ሪሰርች አትሰራም ወይ ምናምን ምናምን፣ እዛ ምን ነው አንተ እንደ እኮ በቃ የሚዲያ ነገር እኮ ሌላ ሰው ይሰራዋል ምናምን ብሎ የሚሉ ሰዎች አንደርማይን የሚያደርጉ ማለት አይረዱም። አሁን የእኛ ወጣቶች የማገዝ ጉዳይ የኢትዮጵያን የትምህርት ስርዓት ላይ የመስራት ጉዳይ ጀስት ኒድስ ሞር ዛን ላይክ በሳምንት አንዴ መገናኘት። አላማዬ ነው ብለህ የሆነ ነገር ከያዝክ ደግሞ ከሳምንት በላይ ቢቻል ቢቻል ፉል ታይም ያንተን አቴንሽን ይፈልጋል። በጣም ስለምትወደው ብቻ ከሳምንት አንዴ እንኳን ስለነካው በደንብ አያድጉም። ግን እግዚአብሔር ይመስገን የስ ኢትዮጵያ በዚህ ሰዓት ከምትገምቱት በላይ ጠንካራ የሰው ኃይል ያለው ተቋም ነው። ይሄን አፌን ሞልቼ የምነግራቸው በዚህ በምናደርገው ሳምንታዊ ግንኙነት ብቻ ዛሬ አሁን ባለንበት ሰዓት ድረስ 179 ሰው ያውም አፕዴት አላደረኩትም ፔጁ 179 ሚኒመም የመጀመሪያ ዲግሪ ያለው ሰው ማለት እየገባ ወጥቷል እዚህ ፎረም ውስጥ። ይህ ሁሉ ለነገ ሀብታችን፣ ችግሮችን መፍታት ስንፈልግ የምንጠቀመው ፎርስ። ይኸው አሁን ለእነኚህ ወጣቶች እናትና አባታቸውን ላጡት ልጆች ኮሚቴ አዋቅረን እመኑኝ የዛሬ ሳምንት ስንገናኝ ብዙ ጥሩ ስቶሪ ትሰማላችሁ። እና እንደዚህ ነው ዛትስ ሃው ዩ ሜክ እንደዚህ ነው የውሃ ጠብታ ተሰብስባ ወንዝ የምትሆነው የሚለው ሎጂክ በደንብ ይሰራል። አሁን ዛሬ ምን ሁሉ ያን ሁሉ ሶስት ሰዓት ተሰብስበን ምን ሰራ? ብዙ ሰዓት ተቀመጣችሁ የሚል ሰው አለ፣ ሳይገባ ሁሉ ቢጨንቀው ማለት እንደዛ ሁሉ የሚጽፍልኝ ይዘዋል። በእውነት ነው የምላችሁ፣ ለምን ይህን ሁሉ ሰዓት ትሰበሰባላችሁ ብሎ ይጨነቃል። ሳይመጣ አብሮን ቁጭ ሳይል ማለት እኛ ለምንደክመው ለምን መሰላችሁ? መጥፎ ነገር የምናደርግ ስለሚመስላቸው እውነታው ሰዓቱ ኖር ዋሬቨር ሳይሆን የሆነ ነገር ፖለቲካ ምናምን የምንሰራ ስለሚመስላቸው አይደለም። ኮንፊዥን እንዳይኖር ነው ይህን ደጋግሜ የምናገረው። ዚስ ኢዝ ዌር ዊ ትራይ ቱ ቢ አስ ፕሮፌሽናል አስ ዊ ካን፣ በምንችለው አቅም ሙያችንን መስለን የምንሰራበት ቤት ነው ይህ ቦታ። ምናልባት ቪዲዮ ላይ አይታችሁ ሊሆን ይችላል። ለራስሽ እና ለፈጣሪሽ ብቻ ነው የምትታመኘው እዚህ ቤት አለቀ። ለራስና ለፈጠረ አምላክ ብቻ አለቀ። ብዙ ሰው ኮሬክት እንዲያደርግ ብዙ መካሪ ምናምን አያስፈልግም። በተቻለ መጠን ራስ ወይም ራስሽ ነሽ የምታውቂ የሚጠቅምሽን ነገር ማለት እና ይህን አብረን መስራታችን እንቀጥላለን። አይዊሽ ሁሉም የኢትዮጵያ ወጣት ቢያውቀው እና ቢጠቀም ደስ ይለኛል። አንዳንዴ እንደዛ አይሆንም። አንፎርችኔትሊ አሁን በጣም በፍጥነት እያደጉ ያሉት ፕላትፎርሞች አሁን እዚህ ጋር ቁጭ ብዬ እኔ የአንዱን ሰው ስም ጠርቼ ብሳደብ ምን ባረግ ምናምን ባንቋሸሽ እዛ አካባቢ ኢነርጂ አለ። ግን ጉዳዩ ዝም ብሎ የሰው ትኩረት መሳብ ጉዳይ ነው። ኢቲካል መሆን ይጠይቃል። በስነ ስርዓት የሀገራችንን የሙያ ስነ ስርዓት እነኝን ነገሮች አድርገን ነው የምንሰራው እና እንጂ 40,000 ብር ለማግኘት ምናምን ሶስት ሳምንት አራት ሳምንት መጠየቅ የለብንም ነበር በዩቲዩብ ቪዲዮ ብቻ አያለውኝ አንዳንድ ቪዲዮዎች ላይክ ተሰርተው በአምስት ቀን ውስጥ 400,000 ሰው 500,000 ሰው ላይክ ኤንድ ሼር ኤንድ ኢንጌጅ አድርጓል ማለት አድርጎ ምንድን ነው ይሄ ቪዲዮ ብዬ ቁጭ ብዬ ስሰማ እግዚአብሔር ምስክሬ ነው አንዲት ነገር ለወጣት የምጠቅም ነገር የለም። ምናልባት ያን ቪዲዮ ሰምተው ከወጡ በኋላ ጭንቅላታቸው ያማቸዋል ወይ ወጥቶ ይጣላሉ ማለት እና እንዲህ አይነት ኢንቫይሮንመንት ውስጥ ነው የምትሰሩት። በተለይ ሚዲያ ላይ የምትሰሩ ወጣቶች ኢፍቲካል መሆን አለባችሁ እንጂ ሾርትከት መንገድ መንገዳል ታዋቂ መሆን ብትይበት ገንዘብ ብታገኝበት ኤቲክስ ካልያዘሽ ነፍ መንገድ ነው ያለ። ጭራሽ ቀላሉ መንገድ ጥሩ ነገር ሳይሆን
መጥፎ ነገር ማድረግ ነው ቀላል አሁን በእውነታው። እና ይህንን ይዛችሁ 82 ሳምንት ድረስ ስንመጣ ስቲል ተቋሙ ያላደገ ያህል አይቶ ሆኖ ከተሰማችሁ ቢኮስ ዊ ትራይ ቱ ቢ አስ ኢቲካል አስ ዊ ካን፣ አውቀን ሰውን የሚከፋፍሉ ምናልባት ሰው የሚጎዱ አጀንዳዎችን ሆን ብለን ስለምንተው ነው። ይህንን እንድትረዱና እኛም ልምድ እንድትወስዱ እፈልጋለሁ። ሁለተኛ ነገር ደግሞ ትንሿን ማመስገን በእጃችሁ ላይ ያለችውን ድሪም ባል ቅድም ብያለሁ። የዛሬው አጀንዳችን ምንድን ነው? የህይወታችን ግብ ያስቀመጥነው ድሪም ያልነው ነገር ስንደርስበት ባዶ ሆኖ ስናየው ማለት ነው። በሙያ ሊሆን ይችላል። የሆነ በሙያ ዲግሪ መመረቅ ትፈልጋለህ። ተመርቀ ስታየው ግን ምንም ነገር ትርጉም የለውም። ጭራሽ ሊያበሳች ይችላል። ኦር ውጭ ሀገር የሆነ የተሻለ ሀገር ነው ብለህ ዋጋ ከፍለህ ትሄዳለህ። ከደረስክበት በኋላ ግን የተባለውን ያህል አይደለም። ሀብት ምናምን ይባላል፣ ገንዘብ አግኝተህ ምናምን ያየኸው ጊዜ ምንም። እመኑኝ፣ ይሄ አይነት ነገር አለ። ድሪማችን፣ ምኞታችን እንደሚባለው ብዙ አይቻለሁ እኔ በህይወቴ ኖት ቬሪ ያንግ እና እድሜ ብዙ አስተምሮኛል፣ ብዙ ነገር አይቻለሁ። በብዛት ግን ምክንያቱ እኔ ነኝ ማለት ነው። ለምሳሌ ስኮለርሺፕ ማግኘት በጣም ትልቅ ጉጉት፣ ደስ ብሎኝ ምናምን ያገኘሁ እዛ ደርሼ ካየሁት በኋላ ግን በምድር ላይ ትልቁን ሀዘን ያዘብኩበት አጋጣሚ በስኮለርሺፕ ምክንያት የመጣብኝ እስከዛሬ ድረስ ከእናቴ ሞት በኋላ ማለት ነው። እናቴን ከማጣት ያለፈ በጣም ከባድ ከምላቸውን ሀዘኖች ኤክስፒሪየንስ ያደረኩት እኔ ከኢትዮጵያ ውጭ እመኑኝ። ሀገሬ ላይ ያንን ሁሉ ነገር አላየውም፣ እንደዛም አዝኜም አላውቅም፣ እንደዛም ተከፍቼ አላውቅም። ይህንን ድሪም ስታደርጉ አደራ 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 ከፊታችሁ ያለውን ነገር አግዝፋችሁ እንዳታዩ አደራ። በጥንቃቄ ድሪም ማድረግ፣ ከማንም ብዙ አለመጠበቅ። ለምን ከራስህ የትዳር አጋር አይሆንም፣ ብዙ አለመጠበቅ። ከሌ እንዲህ ስለሆነ ጓደኛ ስለሆነ ወንድሜ ስለሆነ ምናምን ስለመወደው ስለመወዳት አትዋሽም፣ አይዋሽም፣ አይከዳኝም ምናምን አይነት የሚል የሌለ ናሬሽን እንዳለ ፈጣሪ ውጭ ለማንም ሙሉ እምነት አልተፈቀደም አይደል? የሰው ልጆች እንደዛ እናምናቸው። የሌለ ኃላፊነት አንሰጥም። የሚታመን ምንም እንትን የሌለበት የፈጠረን አምላክ ብቻ። ሁሉ ነገር ከመሬት በታች ከፀሐይ በታች ዋጋ የለውም። ኤቭሪቲንግ ኢዝ ጀስት ትንሽ ነገር የምንሻሻልበት ነው እንጂ ያን ያህል ህይወትን የሚቀይር የተለየ ቦታ አይደለም። አይተነዋል። ሀብት ሲባል ሀብታም ከሆኑ በኋላ ሰዎች ሱሳይድ ያደርጋሉ፣ ባልጠበቃችሁት ሁኔታ ራሳቸውን ያጠፋሉ፣ ይጨንቃሉ። ለምንድን ነው ምክንያቱ ሲባል የጠበቁትና ያገኙት ስለማይጣጣም ነው። በተለይ ወደ ፍቅር ህይወት ሲመጣ 60-70% የተጋቡ ሰዎች በፍጥነት የሚፋቱበት ምክንያት ለምንድን ነው? ትዳርን ያሰቡበት የፍቅር ህይወትን ያሰቡበት ቦታና ገብተው ሲያዩበት ሰማይና ምድር ስለሚሆንባቸው ግራ ይገባቸዋል፣ እንዴት መኖር እንደሚችሉ ማለት ነው። ወረስ ኬስ ሴናሪዮ ይበል ልጆች ላይ ያሉ አደጋ ይደርሳል። በተለይ በተለይ ቂም በቀል ቤት ውስጥ ሲገባ እልህ ምናምን ውስጥ ሰዎች ሲገቡ ናቹራል ኤቭሪባዲ ኢዝ ዲፌንሲቭ። አንዳንዴ በጣም ሰይጣናዊ የሆነ ነገር እናደርጋለን ማለት ነው። ሌላውን ሰው ለማናደድ ሲባል ለማናደድ ብቻ ታቸዋል። አደራ ወንድሞቼ እህቶቼ፣ ሁለገብ የሆነ ሁሉን ሳይድድ የሆነ እድገት እንዲኖራችሁ ስለምንፈልግ የድሪም ጉዳይ የህልማችሁ ጉዳይ በደንብ እንድታስተውሉ፣ ይሄን ሳደርግ ችግር ይፈታል አይነት ቲንኪንግ ከዚህ ሴሽን በኋላ እርግጠኛ ነኝ ሪኮንሲደር ታደርጋላችሁ። በዝርዝር ደግሞ መጽሐፉ ላይም አለ፣ መጽሐፍ እየተጻፈ ነው። በኢትዮጵያ አዲስ ዓመት የኢትዮጵያን ስራዎች ጨምሮ ሰብሰብ ተብሎ ይነገራችኋል። አንዳንድ በጣም ከባድ አጀንዳዎችም አሉ እንደነገርኳችሁ። አሁን አሁን በቃ በሬ ላም ይወልዳል በሬ ይወልዳል ብሎ ሊያሳምን የሚፈልግ ሰው መጥቷል። አለ እንደዚህ አይነት፣ እውነቴን ነው ምላቸው። ወተት ከላም ሳይሆን ከበሬ ማግኘት እንችላለን አይነት ሀሳብ የሚያስብ ሰው አለ። ለምን የሚለው ነገር የኔና የእናንተን አጥብቆ መጠየቅና ሰከን ብሎ መጠየቅ ይፈልጋል። ዝም ብሎ ስሜታዊ ከመሆን እንዴት በሬ ይወልዳል ትለኛለህ ብለህ ተነስተን ድብድብ ውስጥ ከመግባት በፊት መጀመሪያ ይሄ ሰው ያሞ ይሆን ጭንቅላቱ ዘፈርስ ፕሌስ ምናልባት የአእምሮ ህመም ይኖርበት ይሆን? አላየንም፣ በሬዎች ሲወልዱ አላየንም። ግን በሬዎች ይወልዳሉ ብሎ ሊያሳምን የሚፈልግ አይነት ሰው ሁሉ መጥቷል። አሁን አሁን ማለት ታቸዋል።
እና ደግሞ አይወልድም ብለህ ስለተናገርከው ደግሞ ሊጣላ ሁሉ ይችላል ማለት ነው። ኦር ሞኝ አድርጎ ሊስቅብህን ሊፈልግ ይችላል ማለት ነው። ከዚህ የበለጠ እንዴት አድርጌ ላይ እንትን አድርጌ ሹገር ኮት እንደማደርገው ሹገር ኮቲንግ የምትባል ንግግር አለች። ማን ነው የሚነግረኝ ምን ማለት እንደሆነ? የሆነ ነገር በጣም የማይጣፍጥ ነገርን ለምሳሌ በጣም የሚመር መድኃኒት ሐኪሞች ምን ያደርጋሉ? ሰውየው መሮት እንዳይተፋው በስኳር ይቀቡታል ዙሪያው ማለት ነው። ከዛ ቶሎ ብለህ እና ሹገር ኮቲንግ ይባላል። መጥፎ ነገርን የሆነ ይሻል አድርገህ ለማቅረብ ስትሞክር ማለት ነው። ነው እኔ አሁን እያታለልኳቸው እንግዲህ ሹገር ኮቲንግ ማለት የማታለልም ነገር አለው። ፕራክቲካሊ ስፒኪንግ ግን እንደ እያልኩ ያለሁት ምንድን ነው ከእውነታ ጋር የሚራራቅ ነገሮችን ይዘው ሁሉ የሚሄዱ ሰዎች አሉ። በጣም ማስተዋል የሚጠይቅ ማለት ነው። ዝም ብሎ ዲፌንሲቭ መሆን ወር ምናምን እንደዚህ እኛ እነሱ የሚል ጣጣ ውስጥ ከመግባት ይልቅ ግን በደንብ ዓለምን መረዳትና ከፍ ባለ የስሜት ብልህነት ኢንጌጅ ማድረግ የሚጠይቁ ነገሮች አሉ እና ነገር ገብቷችሁ ይሆን ግን ምን እያልኳችሁ እንደሆነ? በሬ ይወልዳል ቢዝነስ ትንሽ ይገባችኋል ምን ለማለት እየፈለግኩ እንደሆነ? ምክንያቱም ከዚህ በላይ መናገርም አያመቸኝም እና አትሊስት ልነግራችሁ የምችለው ይሄን ያህል ነው። እና ይሄን ደግሞ ማለት ይሄን እችን ያህል እንኳን ባልን ሞራሊ እንትን ኮራፕት እንዳደረግኩ ስለሚሰማኝ ማለት ነው። ጥንቃቄ ማድረግ እና በደንብ የቆምንበትን ቦታ መመርመር የሚያስፈልግ ጊዜ አለ። በገንዘብ ተሸፍኖ በእርዳታ ተሸፍኖ ወይም ደግሞ በሆነ በእውቀት ተሸፍኖ በፋሽን ተሸፍኖ ማት አይነት እንትን ይመጣብሃል። በተለይ ተከፍሎ ስለተከፈለው ብቻ ተብሎ የሚደረግ ማት ነገር ነው ያለው። አይዊሽ ሰዎች ቆም ብለው ቢያስቡ፣ አይዊሽ ሰዎች እንደ እንትን እንዳይሆኑ በቀልና ቂም ውስጥ እንዳይገቡ ማድረግ ብንችል ማለት ነው። ምክንያቱም በበቀል ምክንያት በቂም ምክንያት ማለት ሰይጣናዊ ነገር ምድር ላይ የተደረገ ስላለ ብዙ ነገር የምናየዋል። በአንድ ወንድ ልጅ ወይም በአንዲት ሴት ልጅ ጉዳት የደረሰባቸው ሁሉንም ወንዶች ሰይጣን ወር ሁሉንም ሴቶች ሰይጣን አድርገው የሚስሉ አይነት ሰዎች አሉ የምናየው ማለት ነው። ከዛ በኋላ ጭራሽ ተቋም ሁሉ ያቋቁማሉ ማለት ነው፣ የጥላቻ ተቋም እና ይህንን አርኖ ዋት ቤስት ወይ ቱ ቲች እና ኦንሊ ወይ አውት ለእኔ እዛ መጽሐፍ ላይ ጽፌ ምናልባት ጊዜ ወስዳችሁ ስብከት ቁጭ ብላችሁ አንብባችሁ በትክክል እንትን የምታደርጉበት እድል ነው የሚሆነው። እና ድሪም አደራ ማይንድ ዮር ድሪምስ፣ ተስፋ የምታደርጉትን ነገሮች የህይወት ግብ አድርጋችሁ ያስቀመጣችሁትን ነገሮች አስተውሉ። በኋላ እንትን ስታደርጉ ስትደርሱበት ባዶ ሆኖባችሁ እንዳትጨነቁ ማለት ነው። ፕራክቲካሊ ስፒኪንግ እንደዛ እየሆነ ነው የምናየው። በጣም ድሪም እናደርጋለን፣ ደርሰን ስናየው ደግሞ ውስጡ ባዶ ነው። አደራ አደራ፣ እንደዛ እንዳትሆኑ ማለት ነው። በእኔ በኩል ቲንክ ጨርሻለሁ። ኢት ኢዝ ቤስት አይ ኩድ ስፒክ። ከዚህ በላይ ልናገር አልችልም። አይ ዲድ ማይ ቤስት ቱ ቢ ቬሪ ዲፕሎማቲክ ኤንድ ቱ ቢ ቬሪ ሪስፔክትፉል ለሰዎች ምርጫና ለሰዎች ሀሳብ ማለት ነው። ግን እመነኝ እመነኝ ወንድሜ፣ እውነት በሬ ይወልዳል እያለ ያለ ሰው በተቋም ደረጃም ይመጧል፣ እየመጡ ያሏል፣ ኦልሬዲ የመጡ አሉ። እና እኔ አሁን ላይክ እኛ እነሱ ማለትም ስለማልፈልግ የሆነ ነገር ላይ ጣት መጠቆምም እንዲደረግ ስለማልፈልግ ራዘር በጣም በማስተዋል ሰው እንዲያስብ ስለምፈልግ ነው ብዬ የምናገር። እንስሳቱንም ምሳሌ ያደረኩት ነው እና ለምንድን ነው የሆነው ነው ዋ የሚለው ላይ ብቻ በደንብ እኔ አሁን እንዲወስ እንትን ጊዜ ወስደን እንድናስተውል የምፈልገው ነገር ምንድን ነው? እዛ የወሰደን በቀል ነው ኦር ተስፋ ማጣት ነው? ዳይሬክሽን ማጣት ነው? ዋድ ዚስ ምንድን ነው እዛ የወሰደን? በጣም ቆም ብሎ ማሰብ ይፈልጋል። እንትን ውስጥ እንዳንገባ፣ ብሌም ጌም ውስጥ እንዳንገባ በደንብ ኢንፎርሜድ መሆን ይፈልጋል። ከዛ ለሰዎች ማደግ ምክንያት እንድንሆን ማለት ነው፣ መውደቃቸው ላይ እንዳናባብስ ማለት ነው። እኛም ለእነሱ መውደቅ ምክንያት እንዳንሆን
you need to really think ሚጤ እና ግጠኛ ነኝ ሴፕቴምበር 10 እስኪደርስ ቸኩያል እና ያ አይ ሆፕ እንግዲህ ማንም የባሰ እንደማይለኝ እንደማይቀየመኝ ጥረት አደርጋለሁ። አም ዱዊንግ ማይ ቤስት ቱ ቢ አስ ሪስፔክትብል አስ አይ ካን። በደንብ በጣም ፕሮፌሽናል ለመሆን ሞክሬያለሁ። አይ ሆፕ ብዙዎቻችሁ በፖዚቲቭ ትቀበላላችሁ ብዬ ገምታለሁ። እና ለአሁኑ የሰጠሁት የመጽሐፉ ቶፒክ በሚለው ስለ መጽሐፌ ነው እየነገርኳቸው ያለው። መጽሐፉ እንደሚለው ቶፒኩ እንግዲህ እንደምታውቁት የስ ኢትዮጵያ ያለበት የተለያዩ ሀገሮችን የማየት እድል አይቻለሁኝ። እና ስኮላርሺፕ ድሪም ነው ትልቁ፣ ስኮላርሺፕ ላይ ያለውን ህልም ነው የሚጠይቀው። እና ሃው ቱ ሪአክት ዌን ሪቺንግ ዮር ድሪም ዳዝን ሜክ ዩ ሃፒ የሚለው እስካሁን ድረስ ካይንድ ኦፍ ገዢ ሀሳቡ ነው። የመረጥነው ቶፒክ ይሄ ነው። እንግዲህ